እንደዚሁ ሌሎቹም የብሉይ ኪዳን ነቢያት እንደዚሁም የአዲስ ኪዳን ሐዋርያት ከዛም በኋላ በብዙ ነገር ውስጥ እናልፋለን በብዙ ነገር ውስጥ ወንድሞቼና አቶቼ እናልፋለን አታልሁም በዚህ በወደቀ ዓለም ላይ ነው የምንኖረው በስጋ አልታመም ብዬ ሰብኬ ማላቀም እንታመማለን ልንታመም እንችላለን ደግሞም አለ ግን አዳኛለን ኢየሱስ ከስጋ ህመም ቢፈውሰንም ጻድቅ ነው ባይፈውሰንም ጻድቅ ቢያድነኝም ኢየሱስ ጻድቅ ነው ባያድነኝም ጻድቅ ጥያቄ የለኝም ጥርጣሬ የለኝም ለምን ብዬ የምለው ነገር ቢኖርም አባቴ ነው አምላኬ ነው አባታችን ነው አምላካችን ነው በሱ ላይ ምንም ኮምፕሌን አናረግም ምንም አይነት ሌላ ምክንያትን አንሰጥም ስለዚህ ቢጮህም አያሸንፍም ቢጎርፍም ከልኩ አያልፍም ስለዚህ የወንጌል ስብከት አባቶቼን ሳይ ወደ መጽሐፍ ቅዱስ ስመጣ አባቶቼን ሳይ እያለፉበት ባለ ጎዳና የወንጌልን ስብከት አላቆሙም ነበር ትዝ ይላችኋል እግዚአብሔርን ቃል በኋላ ላይ እናያለን እነ ቅዱስ ጳውሎስ እነ ቅዱስ ዮሐንስ ጴጥሮስ ሐዋርያቱ እነ እስጢፋኖስ የድንጋይ አረር ላያቸው ላይ የወረደ ደማቸውን እንደ ላብ እየጠረጉ የአብን ክብር ቆሞ ያዩት ነበር እንዲሁም ብዙ መከራ እየተቀበሉ ጳውሎስ በፊልጵስዩስ ከተማ ላይ ቀጥቀጠውት ገድለነዋል ብለው ከተማይቱ ከተሰራችበት አዘቅት ውስጥ ያለ ሸለቆ ወይ ደግሞ ገደል ውስጥ ወስደው ወረወሩት ይላል። ተነስቶ ጨርቁን እያራገፈ በማጉረምረም ውስጥ ሊሆን ሲገባ ወጥቶ ግን ለዛ ከተማ ሰበከ። ጌታም ብዙዎቹን አዳነ። ስለዚህ ልክ ነው። ህመሙ አለ ወንድሞች። ጥዝጣዜው አለ። ችግሩ አለ። በብዙ ጎዳና በብዙ ለእያንዳንዳቸው ወንድሞች እናቶች በምታልፉበት የህይወት ጎዳና ውስጥ በጣም ብዙ የምንላቸው ነገሮች አሉ። ቢሆንም ግን የአብ ልጅ ኢየሱስ ክርስቶስ ይሰበካል። በደለኝነት ተሰማኝ። እነዚህን አባቶቼን ሳይ በደለኝነት ተሰማኝ ወንድሞቼ እናቶች። በደለኝነት ተሰማኝ። እኔ ተቀምጬንም አገለግለው ግን ለመቀመጥ በጣም አደገኛ ህመም አለ። ቢሆንም ግን በጌታም ጸጋ እግዚአብሔር በሰጣቸውን በምድራዊ ጥበብ ደግሞ በዚህ በኪኒንም ኃይል ሆኜ የጌታችን የኢየሱስ ክርስቶስ ለዘላለም የሚያድን ጌታ ነው። ወንጌል ያሸንፋል። እና ምን ሆንክ ብላችሁ ብትሉኝ ጸጸተኝ ስልህ ወንድሜ እስጢፋኖስ ምን እያደረክ ነው ኤርሚያስ ብሎ ያለኝ እስኪ መስለኝ ድረስ መጥቶ በጆሮዬ ያወራኝ እስኪ መስለኝ ድረስ ዕብራውያን 11ን ሳነብ የሐዋርያት ሥራ መጽሐፍትን ሳነብ ምን እያደረክ ነው ኤርሚያስ ምን እየሆነ ነው ምን እያደረጋችሁ ነው የወንጌል አማኞች ብርሃን የበራላችሁ የእግዚአብሔር ሕዝብ እያለኝ እስኪ መስለኝ ድረስ ነው ያልኩት እስኪ መስለኝ ድረስ እስጢፋኖስ አሁን ሊያወራኝ በሚችል አይነት ሁኔታ ውስጥ አይደለም ያለው አሁንም የሚያወራኝ ጌታዬ መንፈስ ቅዱስ ብቻ ነው ኦኬ ግን እንደዛ እስኪ መስለኝ ድረስ ማለት ነው አባቶች በብዙ መከራ ውስጥ እያለፉ የወንጌሉ ጉልበት አንድ ቀንም አልቆመም አንድ ቀን ጳውሎስ እስር ቤት ሆኖ ይሄን ደብዳቤ ይጽፍ ነበር ታስሮ ደብዳቤ ይጽፋል አንተ ከመንፈስ ቅዱስ የሰማው ሃሌሉያ ከመንፈስ ቅዱስ የሰማው ይጽፋል በጌታ ደስ ይበላችሁ ይላል እሱ ግን እኮ በደስታው ሳይ አይደለም ያለው ምን አልከኝ ሟርተኛ ጠንቋዮች ያስማተኞች ጉባኤ ደብተራ አስማተኞች የተለያየ ነገር ምታርግ ሞራ ገላጭ እንትን ምድር ነው የተለያየ ጭሳጭስ በማጨስ የእንስሶችን አጽም የሰውን አጽም በማድረግ በመድገም የእንትና ዘመኑ ይላክ ምናም ነገር ያላችሁ ኤርሚያስ ሞቷል ምናም ነገር ያላችሁ ሰዎች ዋጡት አልኩ አባት አለኝ እረኛ አለኝ ብርቱ ጠባቂ ያለሱ ፍቃድ ከራሴ ጸጉር አይደል ቅዱስ ማቴዎስ ይጻፈው ከራሳችሁ ጸጉር አንዲቱ ያለ አባታችሁ ፍቃድ አትወድቅም ተውላል ምን አልከኝ እንኳን ኤርሚያስን ልጠለው አይደለም የራሴን ጸጉር አንዲቷን ዘለላ
ያለ እግዚአብሔር አፍቃድ ሰማይ እስካልፈቀደል ድረስ ቲክቶክ ላይ ወጥተ በታወራ ኤርሚያስ ሞተ ሊሞት ጫፍ ላይ ነው ያለው ልክ ነው የዘመኔ ቁጥር ሲያልቅ ይሄዳል ወደ ጌታ እናስ በቃ ኤርሚያስ ሞቷልና በስጋ አልፏልና የወንጌሉ ስብከት እንግዲህ አቁሟል ምንም የረባ ሰው የለም ከሱ ውጪ ብሎ ያለ ሐሳብ አለ እንዴ ብራዘር እግዚአብሔር ይወል የመንፈስ ቅዱስን እሳት ላያቸው ላይ ያነደደ ወንዶችና ሴቶች ልጆች በምድር ዙሪያ ከነገድ ከቋንቋ ከህዝብ የተዋጁ በምድር ዙሪያ በተለያዩ ቋንቋዎች የሚሰብኩ እግዚአብሔር ወንዶችና ሴቶች ልጆች አሉት። ስለዚህ ምን ልትለን የመጣው ብላችሁ ካላችሁኝ ኢየሱስ ክርስቶስ በመከራ ውስጥም ይሰበካል። በህመም ውስጥም ይሰበካል። በጥዝጣዜ ውስጥም ይሰበካል። የወይን ጠጅ ለሆድ ህመም ጥቂት ጠጣ ያለው ነው ስጢፋኖስን በኤፌሶን መጋቢ አድርጎ የሾመው የነበረው ኪኒናችንን የዚህ ምድር ባለጠግማን የዚህ ምድር ጠቢባን የሰሩትን ኪኒኗችንን ወስደን በሽታውን ጌታ መጥቶ ጊዜው ደርሶ እስኪያነሳው ኤልሳ ነብዩ ኤልሳ ምን እያደረክ ነው ኤርሚያስ ምን እየሰራ ነው ብሎ ያለኝ እስኪመስለኝ ድረስ ወንድሞቼ እናቶቼ በሚሞትበት በሽታ ታመመ ይላል ያ ታላቅ ነብይ እግዚአብሔር ስላላዳነው ነው እግዚአብሔር ማደን ስለማይችል ነው ያ ታላቅ ነብይ በኤልያስ እጅ ላይ ያባቶቼ ነቢያት አምላክ በኤልያስ እጅ ላይ ውሃን ያፈስ የነበረው በሚሞትበት በሽታ ታመመ ይላል ሰው ቅዱስ ጳውሎስ ይሰብክ ነበር የሰይጣን መልእክተኛ መውጊያ ተሰጠ ብሎ ይሰብክ ነበር የወንጌሉ ስብከት ቀረ አልቀረም አንዳንዴ በጣም ሲጠናብን በቃ አገልግሎቱም ይቅራ ምናም ነገር ብለን የሰንፍና ቃል እናገራለን በጌታ ፊት ተናግሬ ማቃለሁ ግን እኔ ብናገር እኔ አልሰብክም ብዬ ብል እግዚአብሔር ትውልዳለሁ አጥፏት ውጡና ማነው ግቡና ቤታችሁ እዛ ጣዖት ስር የለከስከው ሻማ ጣዖቶቻችሁ ስር በሰው እጅ የተሳሉ በብዕር ያሳመራችኋቸው በቀለም የቀባባችኋቸው ሸረሪት የሚያደረባባቸው ዝንብ አይነ ምድሩን የሚጸዳዳባቸው በዳንቴል ሸፈነ ከስር ሰንደልና ኮሰረት ምናምን ነገር ጡንጅት ጎማ የምታጨስላቸው ነጭ ጣንም የምታጨስላቸው ሻማ የምታበራላቸው ግባና አጥፋው ግቢና አጥፊው እነሆ የምስራች ኢየሱስ የእግዚአብሔር ልጅ የሚያድን ጌታ ነው ቤት ከፍተው እኔ ባመመኝ ህመም ላይ ይፈላሰፉላል። ኤርሚያስ ወንድ መሆኑን ተጠራጥረናል። ጾታውን ካላሳየን ብለ አላሳየም ብራዘርዬ። የዚያን አለ ነው ቅዱስዬ። ጾታህን አሳየን የማለት ያልቆ ነው። ህመሙ ነው ጋር ያለው። ኦኬ ሳውነኝና እንደማንኛውም ታመማለሁ። ኤልሳ ትልቁ ነብይ ብሉይ ኪዳን ላይ እኮ ታሞ ነበር ነው ይምል። ኦኬ ታሞ ነበር። እና ሕዝቅያስ የሚባሉት የይሁዳ ንጉስ ታሞ ነበር። በጣም ብዙዎቹ ታመው ነበር። አሁን እያሉ ያሉት ምንድነው እናንተኔ ጾታህን ወንድ መሆንን ተጠራጥረናልና ላይቭ ላይ አሳየን ነው። አላሳየም። በሽታን ገልጣ ሳይየን ነው ለከ ነው የተገለጠ ቁስል በውጪ ሆኖ ቢሆን ኖሮ እኔ ጋር አሁን በህይወቴ ላይ የመጣው ህመም መጽሐፍ ቅዱስ ለሰው ጣላቶቹ የቤቱ ሰዎች ናቸው ይላል ሰዎች በጣላትነት እንደሚነሱብን መጽሐፍ ቅዱስ ነግሮናል ሰይጣን ብቻ አይደለም ጣላታችን ሰዎችን በጣላትነት እንደሚነሱብን ነግሮናል መጽሐፍ ቅዱስ አንዳንድ ሰዎች ያመናፍሱት የሰው ጣላት የለንም ይላሉ ብራዘር የሰው ጣላትም አለ ሰዎች በጣላትነት እንደሚነሱ የአብ ልጅ ኢየሱስ ከተናገረ ሳታላምጥ ነው ምትጡ። የሰው ጣላት አሉ። ሰው በጣላትነት ይነሳል የቤቱ ሰዎች ናቸው ብሏል። ግንስ ይሄንን ህመም አይደለም ለማንም ጣላት ተብሎ ለተባለ ሰው እንኳን የሰራዊት ጌታ ቅዱስ እግዚአብሔር አያድርግባቸው። አይሁንባቸው። በህይወታቸው ላይ አይጎብኛቸው። ይሄ አይነት ህመም ወደ ሰዎች አይምጣ በዚህ ህመም ውስጥ ያለፉ ሰዎች ብቻ ያቆታል ሲያቲክ ነርቭ የሚባለው ያለፉ በሰዎች ብቻና ብቻ ያቆታል ጥዝጣዜውን ያቆታል ህመሙን
أنت عند التامن بيجي بس جاي لي ابتدت ناقص النورو بوجي ميتاي نورو كاميرا زوري باساي بونا نبر جن يميالفو بس سوتش يالفو بتاعي يسراويت جيتا كدوس اكزيابير بكفات بتلاتشا بمرار نت بتنكل بتنساتش سوتش لاي كدوس اكزيابير ليش عادر قباتشو ببيتاتشو بزراتشو بزراتشو اندياي نتن همم ايامتا إرمياس هاتي أسلا درق اكزيابير يكا تاين اندايد الله أسام رينا قرهالو لجوني بيكا تاين نقوى الراسو اكزيابير لا تكمينا ميكا تاين باباتنا بلج مكاكل من ما يملكة تهن من ما يقباش مهاتي ميكا تاين اندو جيتا نقوى كتاين بيكا الكوين اني جيتا كتاين نقوى بيالم مكنياتو فروم برزني علي دكتورو چو مكمل نوم مالا فروم برزني علي ያጥን ጧ መጨማደድ ስፓይናል ኮርድ ያለችው አንዱ አጥንት መጨማደድ እሱ ጫና በመፍጠር ሲያቲክ ነርቭ ብሎ የሚለው እሱ ሆኗል ነው ብለያል እግዚአብሔር ቀጣኝ እንኳን በየበት እሰየው ደጋ አረገ ለሁለት ነገር ይቀጣናል ጌታ አንደኛ ከዓለም ጋር እንዳይፈረድብን ይቀጣናል ቆሮንቶስ መጽሐፍ ላይ እንደሚናገረው ወጣ ብሎ ሊያስብን ይችላል ይችላል ግን ምንድነው ነብይ ነብይ እግዚአብሔር ነብይ بإلياس منفس النهيد جنا بمهاتس أنسال منفس كدوس يمو اللابت يكزيابير نبي نو من دين عالكوت يكزيابير نبي نو تغلت أدنغت تساقلون دان چبرر انان تغاس متا ترسين بروشار جالو يوانس قل اسرا إربسي قلت ترسون قوان بروشالا در رغم اوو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 و
ምናልባት በዛን ጊዜ የሚያስወግዱበት ነገር ካለ በእንጨት እንደዚህ ፍቀው ያስወግዱ ካልሆነ በስተቀር አለባበሱ ምን ልታዩ ወጣችሁ አላችሁ እኮ ጌታ ምን ልታዩ ወጣችሁ ምንድነው ልታዩ የወጣችሁት ስለ ዮሐንስ ሲናገር ማለት አለባበሱ የሚጋብዝ አይደለም አነጋገሩ ራሱ የሚጋብዝ አይደለም በሚያቆላምጥ ቃላት አይደለም የተገለጠው ለእስራኤል ቤት ግን ነብይ ነው አልኩ እግዚአብሔር መልእክት የሞላው ነብይ ነው ኦ ሃሌሉያ ነብይ ነው ስልህ ይሄ ሰውዬ ምንድነው ፕሮፌሽኑ በለብትል ዛ ምድረ በዳ ላይ አግኝተው ገና ሲገለጥ ኤማ ጸጉሩን በሚገባ ያላበጠረ አላየውም ጸጉሩን ተንጨብሮ ውሃ ነፍቶት አያቅ የዮሐንስ ጸጉር ምክንያቱስ ምድረ በዳ ነው በምድረ በዳ ደግሞ ምንጮች የሉም ወንዞች የሉም አምላክ በምን አይነት ሁኔታ እዛ ምድረ በዳ ውስጥ እንዳኖረው እሱና እሱ ብቻ ነው የሚያውቀው ግን አልተጻፈልንም ምድረ በዳ ላይ የሚበላ ነገር የለም ምድረ በዳ ላይ የሚጠጣ ነገር የለም ምድረ በዳ ላይ የምትታጠብበት ነገር የለም ከይሁዳ ምድረ በዳ ይሁን ከሳይናይ ምድረ በዳ ይሁን አላቅም ከየትኛው ምድረ በዳ እንደወጣ ግን ምድረ በዳ ከእስራኤል ደቡባዊ ኔጌብ የሚባለው ደቡባዊ ግዛት ስለሆነ ከዛ ነው ድንገት ለእስራኤል ቤት ሃሌሉያ ድንገት ተገለጠ እና ስታየው በጣም በሰውኛ አባባል በጣም የሚጋብዝ አለባበስ የለውም ምናልባትም የሚያስጠላ ጠረገው በጣም ነገ ብለልትል ትችላለ ዶናት አልተቀባም ሽቶ አልተረጫጨም በጣም እንደዚህ በከረባትም ይሆን ወይ ደግሞ ነንቶኔ የሚያረጉትን አሸን ክታቡን እሱና የምናም ነገር እያደረገ አይደለም የመጣው ግን ተገለጠ ለእስራኤል ቤት ካፉ የሚወጣው ቃል ግን ተውባከኛ ማሁን ሰባኪዎች እንባላለን አይደል ካፉ የሚወጣው ቃል ለወታደር መልእክት አለው ለሄሮድስ ለንጉሱ መልእክት አለው ለአመንዝሮች ለቀራጮች መልእክት አለው ለአገር ገዢዎች መልእክት አለው የሙሴን ሕግ ለተላለፈች ለሄሮድያድም ለሄሮድስም መልእክት አለው ሰውየው እብድ ነው በመንፈስ ቅዱስ ያበደ እብድ ነው ገና በማህፀን ሳለ መንፈስ ቅዱስ የሞላበት ብላቴና ነው የወይን ጠጅ እንዳይጠጣ ብሏታል በየድራፍት ቤቱ ሲጨልጥ የነበረ ሰካራም አልነበረም እንዳይጠጣ አንቺም እንዳቀምሺ ለጌታ የተለየ ሆኗል ብሏል የአባቶች አምላክ ኦ ሃሌሉያ ሲገለጥ ለእያንዳንዱ መልእክት አለው ለእያንዳንዱ መልእክት አለው የጽድቅ ቃል አለው የጽድቅ ቃል አለው ለእያንዳንዱ ሰው መልእክት አለው
እኛስ ምን እናድርግ ወታደሮቹን ብለው ሲሉት ከተፈቀረላችሁ በላይ አትወሰዱ ይላቸዋል። ባለጠጎች እኛስ ምን እናድርግ ሁለት ያለው አንድ ስጥ ይላል። ወደ ቤተ መንግስት ተጠርቶ ሄሮድስን አግኝቶት ንጉሶ ሻመት ንገስ ምናም ነገር አይልም እንዴ? አላለ አላ እንደነ ዳንኤል እንኳን አላ ዳንኤልም ሲጥመለመል አይደለም እንደዛ ያለው። በቃ ካነገሰ አንገሰ እኔ በአንተ ዙፋን ላይ አልቀመጥም ነው። እግዚአብሔር የሰጠህን ዘመን ተጠቀምበት ነው። ዮሐንስ ግን ሺህ ዓመት ያንግስ ምናም ነገርም ብሎ አላለው። እንደመጣ ለሄሮድስ የወንድም ሚስት ለአንተ ልትሆን አልተፈቀደልህም። አጭርና ግልጽ ይህንን ያለው የት ነው? ቤተ መንግስት ገብቶ። ቲክቶክ ላይ አይደለም ያለው ይህንን፣ ሶሻል ሚዲያ ፌስቡክ ላይ አይደለም ያለው፣ ቤተ መንግስት ገብቶ። ምናልባት እዛ ቤተ መንግስቱ ስትገቡ በግራና በቀኝ ቁርስ ከሆነ የሚቀርብልህ ቢፌ ምን እንደሆነ አስብ። በዚህ ዘመን ሀብታሞች ቤት ወይ ሆቴል ውስጥ ስትቀር የሚቀርብ ቢፌ አለ። የትኛውን አንስተ የትኛው እንደምትወ ራሱ እንኳን እስከማትል ድረስ እንቁላሉ አራት አይነትና አምስት አይነት ይሰሩታል። ፍርፍር፣ ቅቅል ምናምን ነገር ለውጥ ማለት ነው። ያ ሁሉ ተደርድሮ ሊሆን ይችላል። ቤተ መንግስት ውስጥ የሚጠጣው አለ። ዮሐንስ በእሱ አይቶ ሀሳብ አልቀየረም። ቤተ መንግስት ሲገባ ሀሳብ አይቀየርም። ትንሽ ለአገልግሎቴ ገንዘብ ለካህናት መልእክት አለው። ሃይማኖተኛ ለሆነው ለአይሁድ ህዝብ መልእክት አለው ምክንያቱም ይሄ ብላቴና ማወራችሁ ስለ ዮሐንስ ነው። ይሄ ብላቴና ገና ከመወለዱ በፊት በሁለት የብሉይ ኪዳን ቅዱሳት ነቢያት ስሙ ተጠቅሶ ባይነገርም ስራውና አድራጎቱ ግን ምን ሊያደርግ እንደሚችል ተነግሮለታል። ሚኪያስ በሚባለው ነቢይና ማነው ሚልኪያስ በሚባለው ነቢይና ኢሳያስ በሚባለው ነቢይ ማለት ነው። የጽድቅ አገልጋይ ነው። ጽድቅ ማለት ሰዎችን ወጥቶ መሳደብ አይደለም። የጽድቅ አገልጋይ ነው፣ በእግዚአብሔር ቅዱስ ቃል መሞገት ማለት ነው። የጽድቅ አገልጋይ ነው። የጽድቅ አገልጋይ መሆን ለወደቀው ሰው ትራራለታለህ። ጻድቁ ጌታ ኢየሱስ እሱ የጽድቅ አገልጋይ አይደል? ጻድቁ ጌታ ኢየሱስ የጽድቅ አገልጋይ አይደል? ለወደቁት ይራራል። የክርስቶስ ልብ አለን ብሎ ያለው ለወደቁት። ያመነዘረችውን ደግመሽ ልጄ ሆይ ኃጢአትን አትስሪ፣ በሰላም ወደ ቤትሽ ሂጂ፣ እኔም አልፈርድብሽም ብሎ የሚያሰናበት የክርስቶስ ልብ። የክርስቶስ ልብ በቀራጩ በዘኬዎስ ቤት የሚገባ የማይንቅ። የክርስቶስ ልብ በለምጻሙ በቢታንያው በስምዖን ቤት የሚገባ እራት ሲጠራ ምሳ ሲጠራ ሄዶ ቁጭ የሚል። ሌሎች ቢሆኑም እኔ ይሆዳም በተጠራበት እየሄደ ነው የሚበላው ብለው ሊሉት ይችላሉ። ኢየሱስን ራሱ እንኳን ማለት ነው በተጠራበት ቦታ አይመርጥ፣ የሰው ቤት አይመርጥ፣ እንዴት ለምጻም ቤት ይገባል ብሎ የሚል ሃይማኖተኛ ጥግጥግ ያለ ምልክት ሲሰጥ ወደ ኢየሱስ ክርስቶስ በምናብህ ቢጮህም አያሸንፍህም ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋር ነው። ለጠላት እድል አልሰጥም። ቢጮህም አያሸንፍህም ቢጎርፍም ከልኩ አያልፍም። እግዚአብሔር አምላክ ወንድሞቼ እናቶቼ ለሁሉ ገደብ አኑሮለታል። ልክ ነው። እንደ ስጋ ሲያመን የስጋው ህመም ሲጫነን ዋይ ብለን ወደ እግዚአብሔር እንጮዋለን። ለምን ተውከን ብለን እንላለን። አታየኝም ወይ አትፈውሰኝም ወይ ብለን ልንል እንችላለን። ቅዝጣዜን አታነሳውም ወይ ብለን ልንል እንችላለን። አባት ነው። እንባችን ይገባዋል። ንግግራችን ይገባዋል። ሞቲቫችን ይገባዋል። ሆን ብለን በጌታ ላይ ለመዳፈር ብለን የስንፍና ቃል እንደማንናገር ይገባዋል። ከምናልፍበት የህይወት ጎዳና የተነሳ ብዙ ብንነጫነጭም እንደ አባትነቱ መጠን ይራራልናል። ስለዚህ መልእክት ግን ነበረው ዮሐንስ፣ መልእክት ነበረ ዮሐንስ። በመከራ ውስጥ ያለፈ አልነበረ? በደንብ ሄሮድስ እስር ቤት ጨምሮት አንገቱ እስኪቆረጥ ድረስ ይናገራል።
ወደሱ ያመላክታል። ኢየሱስ ክርስቶስ ሲያልፍ የዮሐንስ ደቀ መዝሙር የነበሩት አንደኛው የጴጥሮስ ወንድም የቤተሳይዳው ማነው እንድሪያስ ታናሹ ማለት ነው እና እነ ፊሊጶስ ነበሩ ጌታ ሲያልፍ ወደሱ አመላከታቸው ቀኑን ሙሉ ስንተታውት ሲሄዱ ከዮሐንስ ሲነጠሉ ብሎ ጉንጩን ነፍቶ አክርፎ የኔን ራይ ማትደግፉ የኔ ደቀ መዛሙርት ሆናችሁ እንዴት ተናንተና የመጣውን ተከተሉታላችሁ ብሎ ፊቱን በሱ ላይ ቅጭም አላደረገም የኔ ጌታ ኢየሱስ ፎሎወር ለናበዛ አይደለም እዚህ የመጣ ነው አንዳንድ ሰዎች አን ፎሎወር የእንተና ፎሎወር ለምበዛ ብላችሁ ፊታችሁ ቅጭም የሚል ሰዎች ተረጋጉ ወንድሞቼ እናቶች ተረጋጉ እኔ እናንተ ራሱ የበጉ ፎሎወር አይደለን እንዴ የኢየሱስ ክርስቶስ ተከታዮች አይደለን አሁን ዓለም አይስቅም ወንድሞቼ እናቶች እኔ ራሴ እስቃለሁ ነረኛውን ኤርሚያስን ዓለም ፎሎወር አደረገው ምናም ነገር ብለው ማለት ነው አሁን እኔም ፎሎ ብታረገ መቶ ሺህ ተከታ ያለውን ቲክቶክ አካውንት ለመሐመድ ሰጣ ምንድን ነው በፎሎወር አንተን ማን ሊከስ ይችላል ቅዱስዬ አው በእውነት እንደዚህ በቃ ለዚህ ሞቲቭ የሚወጡ ሰዎች አሉ ዮሐንስ ግን ሁለትም ይሆኑ አንድም ይሆን ዋጋ የከፈለባቸው ደቀ መዛሙርት ናቸው በጉን ሲያገኙት ሲከተሉ ባዶዬን አጨብጭቤ እስክቀር ድረስ ባዶዬን አስቀሩኝ አለ ራእይ ሁሉ ተበላሽ አይደለ መቶ የኔን ራእይ ሁሉ ነጠቀኛል ባትን በጭሉሌነት ቀድሞ እንትን በንግግር ማጣፈጥ ዝም ብሎ የኔን ራእይ ገለብጠዋል ብሎ አላለም ነብይ ነው ያውቀዋል ነብይ ነው አንተ መንፈሱ ይመስክርለታል ዮርዳኖስ ላይ ገና አግኝቶ በዮሐንስ በእጁ ከመጠመቁም በፊት ያቀ ነብይ ስለሆነ ያቃል ኦ ሃሌሉያ ያባቶቼ የነቢያት አምላክ ወሰደው መንፈሴ አናግረኝ ከፈለክ የፈለከው የወደድከው አንተ ያመጣሁን እናገራለሁ ካላመጣው ቃል ለምድር ለሰማይ አበደን እጄን በቆረጠው ባላሳየዋቸው ነበር ይሄን ሰው ብሎ አላለም ኢየሱስን ሲከተሉት ምንም ኮምፕሌን አላደረገም እንደውም ጭራሽ ይጠቁማል ኖ ያለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ከሱ ደቀ መዛሙርት አልፎ የእስራኤልን ሕዝብ በሙሉ ይጠቁማል በጉን ይዩት እያለ ማለት ነው በጉን ይዩት በጉን ተከተሉት ቤዛችንን ተከተሉት እረኛችንን ተከተሉት ያህዌን ተከተሉት እያለ ማለት ነው ኢየሱስ ክርስቶስ ያህዌ ነው በሲና ለሙሴ በደመና ውስጥ የተገለጠለት በቁጥቋጦ የተገለጠለት የአብርሃም አምላክ ራሱ ነው ሌላ አይደለም ራሱ ነው ያህዌ የተነሱብንን ቦግ አድርጎ ሊያማቸው እስኪችል ድረስ የሚያደርግ እግዚአብሔር ተአምራት ነው እንደ ንብን የተረባረባችሁት ወንድሞቼ ናቶች በዘመኔ እኔ አላየሁም ስለኔ የኔን ህይወት ነው ብየምለው አላየሁም ለዚህ ነው የኢየሱስ ክርስቶስ በመሆኔ አንድ ቀንም አፍሬ አላቅም ለዘላለምም አላፍርም ጴንጤ በሆመም ሆኔ የሆንኩባትን ቀን አልኩ አሁን ገንዘብ ስለተዋጣ ለህክምና የገንዘብ ስለተዋጣ ማውራ እንደመስለ ግባና ዩቲዩብም ሶሻል ሚዲያ ላይ ይሁን ጴንጤ የሆንኩባትን ቀን አላፍርባትም ደስ ይለኛል እግዚአብሔር ከዓለም ርኩሰት አድኖ በደሙ የገዛው ህዝብ ውስጥ ነው ወስዶ የጨመረኝ ሰላም ብዙ ሰላም ወዳለበት ብዙ እረፍት ወዳለበት እንነጫነጫለን እንገጫጫለን ወንድሞቼ እናቶቼ እንጣላለን የክርስቶስ ልብ ስላለን ግን ምንም እንኳን በቁጣችን ላይ ፀሐይ እንዳይገባ በወቅቱ እንደሰው ምናዝንበት ነገር ቢኖርም ግን የክርስቶስ ልብ አለን አቤላ ቢመጣ ይገባል አማንሻሎም ቢመጣ ይገባል ኤፍሬም ቢመጣ ይገባል የለቆሳችሁትን ሻማ ሄዱና አጥፉት አልኩ ደምረው ይው ገብቷል አይገባም እኔ ቤት እኔ ባለውበት አይገባም ብያልኩት ወንድም አለ ነው ኦኬ እሺ ፖሊያ አንዴ ወረደልኝ ኦኬ አቤላና
ፖል ነው አንዴ ወረድልኝ ፖል ይ ቴንክ ዩ ተባረክልኝ አቤል የና አቤልና እሺ አቤላ ካለህ ና ና ብራዘር እያየሁ አይደለም ነው እኔ ታች ልሁን ኤርሚዬ ኢየሱስ ያድናል ወድሃለሁ ተቀመጭ ዘመን ይባረክ ተቀመጭ እዚሁ ተቀመጭ ቴንክ ዩ አንድ ቁጥር ይጻፍልና ወይ ካለ አቤላ አንድ ቁጥር እንትን ላይ እየፈለግኩት ነው ገስት ካላከልኝ ብዬ ማለት ነው ገስት ላይ የለም አይቼዋለሁኝ እኔ ወርድለታለሁ ኤርሚ ከመጣ ያ አየሁት ገስት ላይ ጻፉ ሌሎች ና ካላችሁ ነው አማንና አማንዬ ካለና አቤልም ካለና እየፈለኳችሁ ነው ካላችሁ ነው ሁላችሁም ነዳጅም ካላችሁ ነኤፍሬምም ካላችሁ ናሃኒኤል ሁላችሁም ወንድሞች ኑ እኛ እንወርድላችኋለን ጌታ ይባርካችሁ ሌሎች ከገስት ላይ ወረዱልኝ ፕሊስ ገስት በጣም ገስት በዛ ገስት በዛ አቤል ይመጣል እሺ ገስት በዛ ማዚ ማነው ሚዛ እኔ ወርዳለሁ ሚዛ ኖ ኖ ደም ኖ ኖ ተቀመጥ ተቀመጥ እናንተ ተቀመጡ ቲጂ አንተ አቤል ተቀመጡ ከኔ ጋራ አትገቡም ብያልኳቸው ወንድሞች ነው የዘንዶው ጭንቅላት ላይ ቆመን ወንድሜ አቤልን ይቅርታ ለመጠየቅ ደምራውን ይቅርታ ለመጠየቅ ኤፍሬምን ይቅርታ ለመጠየቅ ማንንም ይቅርታ ለመጠየቅ የሚከለክለን የለም ያቤልን ስተቱን ነገም ነግረዋለሁ ወንድሜ ነው እሱም ይነግረኛል የደምራው ስተቱን ይነግረኛል ነግረዋለሁ እሱም ይነግረኛል የብርሃን ልጆች መሆናችንን ያቃላለም ወንድሞች ነው ፕሊስ አማን ይና ያማን ሻሎም ስተቱን ነገም ነግረዋለሁ እሱም ይነግረኛል ገስት ላይ ያላችሁ ፕሊስ ወረዱ በጣም ብዙ ሰው ገስት ልካችኋል ሞላችሁት ገስቱን ፕሊስ በጌታ በጌታ አመጣራቸው ወንድሞች ብቻ ይምጡ ፕሊስ የክርስቶስ ልብ ያላችሁ ወንድሞች እና አቶች ጌታ ኢየሱስ ክርስቶስ እንዲከብር የምትፈልጉ ወንድሞች እና አቶች ሰይጣን እንዲያፈር የምትፈልጉ ወንድሞች እና አቶች ድካማችንን ስታታችንን በውስጥ እንነጋገራለን በአደባባይ ተናገሩን በአደባባይ እንናገራለን በአደባባይ ስንናገር ምንም እናብራራው የለም ለስንፍናችን ቃል ለድፍረታችን ቃል ይቅርታ እንባባላለን እሺ ከገስት ላይ በሙሉ አውርጃቸዋለሁ ወንድሞችና ጆ አለህ እነ ጀርሚ ምናምን ነገር አላችሁ ያላችሁ ወንድሞች ኑ ፕሊስ ካልሆነ ከመጡ ወንድሞች ጋር ቀጥላለሁ አቤል ይሸራግላችሁ አንተ ክብር ለጌታ ለኢየሱስ ክርስቶስ ይሁን ክብር ለመንፈስ ቅዱስ ይሁን እሺ ኤፍኤ ካለ ፕሊስ ዘማሪ ዳጊ ካለ ፕሊስ በጌታ ይሁንባችሁ ወንድሞች እና አቶች በቃ ስማቸውን ከመጣራ ሰዎች ውጪ ፕሊስ ገስት አትላኩልኝ ገስቱ እንዲሞላ አልፈልግም በሙሉ አውርጃለሁን ከገስት ላይ ያሉት ፕሊስ አማኒ ካለ አማኒን ጥሩት ቤካን ያየው ቤኪየነ ካለ ያለው ኦኬ ቤካ ያ ቴንክ ዩ እሺ እሺ የማይመለከታቸው ሰዎች ከገስት ላይ አወርዱልኝ ወንድሞች እና አቶች ተባረኩ እሺ ቴንክ ዩ ኦኬ እሺ ፕሊስ ኑ ወንድሞች እና ወንድሞች ካላችሁ ኑ እነ ጆ እነ ጀርሚ ካላችሁ ፕሊስ ኑ ወንድሞች እየሰማችሁ ነው እዚህ 1300 ሰው ውስጥ አላችሁ እሺ በቃ ወንድሞቼ ናችሁ ኑ ምንም ምክንያት የለም ብራዘር ኑ
ሰይጣን የደነፋበት ላይ የክርስቶስን ፍቅርና የክርስቶስን ልብ በማሳየት በሐሳብ ባንስማማ በትምህርት ባንስማማ ያልተስማማንባቸውን ትምህርቶች እንነጋገርባቸዋለን። ያልተግባባንባቸውን እንግባባባቸዋለን። አማንዬ ነው አይቻለሁ። አማንዬ ና ግባ። ና ፕሊስ ወንድምነት። አማኒ ጋስት ላክሊና ፕሊስ። ቴንክ ዩ። ኦኬ ኤፍሬም እና ዳጊ ካላችሁ ፕሊስ በጌታ አለምናችሁ፣ በጌታ አለምናችሁ። እሺ የማንም ስም አይደለም እዚህ ደምቆ የሚታየው፣ ጌታ ኢየሱስ ክርስቶስን እናከብራለን። ሰይጣን ያፍራል። ጠላት እልል አይልብንም። ተበታተኑ፣ ተበጫጨቁ። በአስማታችን ነው፣ በጥንቆላችን ነው፣ በንግርታችን ነው ብላችሁ ያላችሁ የሰራዊት ጌታ ቅዱስ የእግዚአብሔር ልጅ የወንጌሉ ጉልበት ከእኛ ጋር ስላለ፣ ጌታም ከእኛ ጋር ስላለ ጠላት እልል አይልብንም። የማንግባባባቸው ያልተግባባንባቸው ንግግሮች አሉ። አዎ ትምህርቶች አሉ። አዎ እስኪገባኝ ድረስ እጠይቃለሁ። በውስጥ እናደርጋለን። ከዚህ በኋላ አደባባይ ላይ የምናደርገው ነገር የለም። በውስጥ እናደርጋለን። አቤል ግን ወንድሜ ነው ተናግሬዋለሁ። አዎ ታናሼ ነው። አማን ግን ወንድሜ ነው ተናግሬዋለሁ። አዎ ታናሼ ነው። ቤካ ግን ወንድሜ ነው ተናግሬዋለሁ። አዎ ታናሼ ነው። ኤፍሬም ግን ወንድሜ ነው ተናግሬዋለሁ። አዎ ታናሼ ነው። በሙሉ ወንድሞችን ተናግሬያለሁ። ደምረውን ተናግሬያለሁ። አዎ ተናግሬዋለሁ። ያውልህ እባቡ ጭንቅላት ላይ ቆሜ ወንድሞቼን እንዲህ ይላቸዋለሁ። ትክክል ባልሆንኩበት ትክክል የሆንኩበት አለ፣ ትክክል የሆንኩበት የተናገርኩበት አለ። ትክክል ባልሆንኩበት ግን እናንተን ባሳዘንኳችሁ ግን እዚህ ያላችሁ የገባችሁም ያልገባችሁም ሰዎች ወንድሞችና ወገኖች፣ ያው በጌታዬ በኢየሱስ ክርስቶስ ሕያው ስም ትክክል ባልሆነው ባልሆንኩበት በንግግሬ እናንተን ባሳዘንኩበት በጎዳሁበት ጠላት ዲያብሎስ እንዲያፍር በክርስቶስ ክቡር ደም ያገኘኋችሁ ወንድሞቼ ስለሆናችሁ እናንተም ወንድማችሁ ስለሆንኩ ያልተግባባንበትን በውስጥ አውርተን እንግባባለን። በአደባባይ ማሳወቅ ካለብንም እናሳውቃለን። ግን በደም የተገዛችሁ ወንድሞቼ ናችሁ። በደም የተገዛን ወንድሞች ነን። ያ ደም የክርስቶስ ኢየሱስ ክቡር ደም ነው። ሶሪ አቤልዬ፣ ሶሪ ወንድሜ አማንሻሎ፣ ሶሪ ጀርሚ፣ ሶሪ ቤካ፣ ሶሪ ደምረው፣ ሶሪ በጣም ይቅርታ ተሜ፣ በጣም ይቅርታ ወንድሜ ዘማሪ ዳጊ፣ በጣም ይቅርታ ወንድሜ ዘማሪ ኤፍሬም፣ በጣም ይቅርታ እህቴ ቲጂ፣ በጣም ይቅርታ እህቴ እብራዊት፣ በጣም ይቅርታ ወንድሜ ጆን፣ በጣም ይቅርታ፣ በጣም ይቅርታ። ልቤን የሚያውቅ የሰራዊት ጌታ ቅዱስ እግዚአብሔር እረኛው ኤርሚያስ በእውቀት ከእናንተ አሳለሁ፣ በእድሜ ብበልጥ በእውቀት ከእናንተ አሳለሁ። በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ነገ አቤል በሚሳሳትበት ትክክል አይደለም ብዬ እንደ ወንድም ገስጸዋለሁ፣ እሱም ይገስጸኛል። ነገ አማን በሚሳሳትበት ትክክል አይደለም ብዬ ገስጸዋለሁ፣ እሱም ይገስጸኛል። ደምረው ትክክል አይደለም ብዬ በምልበት እገስጸዋለሁ፣ ይገስጸኛል። ኤፍሬም ትክክል ባልሆነበት ይገስጸኛል፣ እገስጸዋለሁ። ዳጊ ትክክል ባይሆነበት እገስጸዋለሁ፣ ይገስጸኛል። በጣም ይቅርታ ወንድሞቼ፣ እናቶቼ በጣም ይቅርታ። ከዚህ በኋላ ከኛ አፍ እዚህ ሶሻል ሚዲያ ላይ ለሰይጣን እድልን በሚሰጥ ተበታተኑ፣ በተናቸው ብላችሁ ያላችሁ ሰዎች አትችሉ፣ አትችሉ። ለምን መሰለ ማትችሉት? እኛ ጋ የክርስቶስ ልብ አለ። አማን ጋ የክርስቶስ ልብ አለ።
አቤል ጋ የክርስቶስ ልብ አለ ደምረው ጋ የክርስቶስ ልብ አለ ዘማሪ ዳጊ ጋ ዘማሪ ኤፍየ ጋ የክርስቶስ ልብ አለ የክርስቶስ ልብ በደልን አለመቁጠር ማለት ነው ጥፋተኛው ግን ይነግራል ይገስጻል ጌታ እኔም ወዳቸውን ገጻለሁ ቀጣለሁ ብሎ እንዳለ ይገስጻል ይቀጣል ይገስጻል ይቀጣል ጣላት በጣላትነት የተነሳችሁ ግቡና የለቆሳችሁትን ሻማ አጥቁት ከዚህ በኋላ እነዚህ ወንድሞች በእኔ ቤት ላይ እኔም በእነሱ ቤት ላይ ወንጌል እንሰብካለን አጭርና ግልጽ ከዚህ በኋላ ሶሻል ሚዲያ ላይ ወጥተን በማያስማማን ነገር የሆነ ጂምናስቲክ ምንሰራው ነገር በፍጹም አይኖርም በፍጹም ለወንጌል ስራ እንቅፋት የሚሆን ነገር ወጥቼ አልናገርም አማንም አይናገርም እኔም አልናገርም ማናችንም አንናገርም ከወንድሞች ጋራ ያለን ነገር በመረትና በፍቅር ዛሬ እንዘጋዋለን ወንድሞቼ እናቶቼ ዛሬ እንዘጋዋለን ዛሬ እንዘጋዋለን ከዚህ በኋላ እኔ የአብያተ ክርስቲያና ፕሬዝዳንት መጋቢ ጻድቁ አብዶ ሁሉ ጭምር ገብቶበት ሌሎች እናከብራቸው ወንድሞች ሁሉ ገብተው ትልቅ ስብሰባ አድርገን በውስጥ መስመር የሚገስጹን አባቶች እንዲገስጹን የሚመክሩን መክራውን ይሄ ነገር እልባት እዚህ ጋር ማግኘት አለበት በፍጹም በምንም አይነት መልኩ ስማቹን ጽፌ እናገራለሁ ስማቹን ጠቅሼ እናገራለሁ እሺ በኦርቶዶክሳውያን አቅጣጫ ያላችሁ ሁላችሁ አይደላችሁ በተለይ ለደተቃል የጻፍካትን ጽሑፍ ያወጣትን መርስ እዛው ወይ ትውጣታለህ ወይ እዛው ታስቀምጣታለህ እናንተ መቼም ቢሆን አንዳቶም ማልከናል ኢየሱስ የይሁዳ አንበሳ ነው አንድ ያደረገን ከነገር ከቋንቋ ከህዝብ ሁሉ አይቶ አንድ ያደረገን በትምርት ማንግባባበት ነገር አለ እኔና ማን በጣም እኔና ማን ብቻ እንደ ማንግባባው ምናልባት ወይኔ የደረስኩበት የውቀት ጥግ ላይ አማን ያልደረሰም ወይኔ እሱ የደረሰበት የውቀት ጥግ ላይ እሱ አልደረሰም ማን ወኔ ያልደረስኩ ታዲያስ ይሄንን በመነጋገርን ፈታውልን ይሄን በመነጋገርን ፈታው እንተ ማን ነው ሪሙቭ የሆነ ታርጉ ኤፒኤ ላይ ገባይ ነበር ኤፊ መስከይ ነበር ኦርሚ አይደለም እሺ ኤፊ ፕሮጀክት እኔ ታችሁን አሉ ችግር የለም እሺ ፕሊስ ያላችሁ ወንድሞች እንድትመጡ ፈልጋለሁ ፕሊስ ያላችሁ ወንድሞች እንድትመጡ ፈልጋለሁ ፕሊስ በሌላ አካውንትም ልታዩት ትችላላችሁ አይ ቲንክ ኤፋና ነዳጊ ደግሞቻል ሌላ ፕሮግራም ላይ ስለነበሩ ፕሊስ ሜላ አለህ ሜላ ፕሊስ በጌታ ካላችሁ በጌታ ወዳችሁ አለ ወንድሞቼ እንደምሰሙኝ አቃለሁ ኑ ፕሊስ ሜላ ካለ ፕሊስ ገስት ላክልኝ እርምያ ነገር ልበል እሺ ቆይ እሺ ደሚ ፕሊስ የማይመለከተ ወገኖች አሁን እኔ ስማቸውን ከመጣራ ሰዎች እጪ ገስት አትላኩልኝ ወንድሞቼ እናቶች እሺ ገስት አትላኩልኝ ሶስት ቦታ አለ ሌሎች ወንድሞችን አስቀባለሁ ያሬድ የምትባለው ገስት አትላክልኝ እሺ ከዚህ በኋላ ገስት የምትልኩልኝ ስማቸውን መጥራ ሶስት ቦታ ነው ያለኝ ከዚህ በኋላ እኔ ሌላ አልቀበልም የምጣራቸው ወንድሞች ካሉ ለነሱ ነው ቦታውን እንድታው መፈልገው ፕሊስ ወንድሞች እናቶች እሺ ስለዚህ አሁን ሳሚ የምትባለው ብሎክ ላረግ ነው ማለት ነው ወንድሜ ከዚህ በኋላ ገስት የምትልኩልኝ ስማቸውን ከመጣራቸው ሰዎች እጪ ገስት የምትልኩልኝ ሰዎች ብሎክ እንዳላረጋችሁ ወንድሞች እናቶች እሺ ታንክ ዩ ጥቂት ታገሱ እሺ ደሜ ለናገር ነው ብለህ አልከው ተናገር ሌሎች ወንድሞች እየተናገሩ ጆ አሁን እዚህ ውስጥ የለም ጀርሚ ነበር ካደለ ጀርሚ ሞጣ ጀርሚ ነበርክ ጀርሚ ወረር ካረ ኦኬ ጆ አለ ካለና ጆ እሺ ፖል እንግዲህ አዝናለሁ ብሎክ ሳረግህ የመጀመሪያ ብሎክ የተደረከው ወንድምና ፖል ገብረ ሚካኤልም ተባለው ማለት ነው እሺ ጆ አለ ፕሊዝ አላችሁኮ አይ ቲንክ እንግዲህ በውስጣችሁ መራርነት ከያዛችሁ መንፈሳችሁን ፈትሹ መራርነት ከያዛችሁ ማለት ነው መንፈሳችሁን ፈትሹ እሺ ጀርሚ ጆ ካለ መምጣት ይችላል
ኤፊና ዘማሪ ዳጊ ካላችሁ እብራይትም ካለሽ መምጣት ቻለሽ። ታሚ ነበር ካረለ ተመስገንስ ነበር አይደል? ተመስገንም ገብታ ነበር አይደል? አስገብቼ ነበር። እሺ ችግር የለው። ኦኬ ጆ ጸሎት ላይ ነው። መልካም እሺ መልካም ችግር የለም። እሺ ደሜ ይቀጥል። ከዛ ወንድሞች ይናገሩና የምንነጋገረውን በውስጥ እንነጋገራለን። እሺ ደሜ ይቀጥል። ከዛ ወንድሞች ይቀጥላሉ። ሰላምና ጤና ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ወንድሜ ኤርሚ ላንተ ይሁን። እኔ እጅግ በጣም ደስ ያለኝ እንግዲህ ትላንት በሆነው በእግዚአብሔር በሰጠን ድል ነው። እግዚአብሔር በሚያስገርም ሁኔታ ድል ሰጥቶናል። ኤርሚዬ በጣም ድል ሰጥቶናል። ባይገርም ስለ አንተ ጤንነት በኮምፒውተር ዶክተር ሁሉ ገብቶ ሲፈላሰፍበት የነበረ ነው እና እግዚአብሔር መነጋገሪያ አድርጓል። አንተን እግዚአብሔር መነጋገሪያ አድርጓል። በህመምህም መነጋገሪያ አድርጓል። አስብ እንግዲህ በሞት ደግሞ የሚገርም የእግዚአብሔር ወንጌል ነው የሚሰራው ወንጌል ነው የሚሰራው። እና ኤርሚዬ ምንድን ነው ምለን ለአንተ እኔ አሁን ለአንተ ምል ምንድን ነው ጀስት እኔ በቃ እኔ አንተ ቤተሰብ ነኝ። እኔ ወንድምህ ጓደኛዬ ነው፣ በጣም ቤስት ጓደኛዬ ነው። ስለዚህ እኔ አንተን ባስቀየምኩብህ፣ አንተን ባሳዘንኩብህ በግሌ አሳዝኛለሁ በጣም ግን በቃ ሶሪ በጣም በጣም ለወንጌል እንቅፋት በሆንኩበት ወንድሜን የተለያየ ነገር አደረግኩበት ይቅርታ አድርግልኝ ወዳጄ። እወዳለሁ ኤርሚ፣ የሆነ ነው ምል አፌ ነው እንጂ ልቤ ውስጥ አንተ ቦታ አለ፣ ትልቅ ቦታ አለ ትልቅ። እኔ ኤርሚዬ የዛሬ ሁለት ዓመት ነው እናንተ አሳያለሁ እንትን ፌስቡክ ላይ ስንጻጻም ገርሞኛል። ጌታ በሚያውቀው የእውነት ደግሞ የአንተ የስጋ ወንድም ደግሞ የእኔ ቢስት ጓደኛዬ ነው። ስለዚህ ኤርሚዬ ወዳለሁ፣ ጌታ ምስክሬ አባቴ ወዳለሁ፣ እኔ ወንድም የእኔ ወንድም ወዳለሁ። አሁን ግን ምንድነው መሰለ ኤርሚዬ ድንገት ነው የሆነው። አሁን ይሄ ነገር ድንገት ነው የሆነው። ገባ ወንድሞች አይታል 24 ሰዓት ቢያንስ 36 ሰዓት እንቅልፍ አሉ እንትን አላቸው። ይህንን አስብላቸው። እሺ ተባረክ። አቃለውኛ ቴንክ ዩ ደሜ ተባረክ። ልኝ ከቲጂዬ ከታችን ጀምር፣ ከዛ አቤላ፣ ከዛ ቤካ፣ ከዛ ጀርሚና አማን ይቀጥላሉ። ሌሎች ካላችሁ ፕሊስ ኑ፣ ፕሊስ ኑ ኑ። ኢየሱስን ከፍ አድርገን እናሳይ። በሰይጣን አናት ላይ መርገጥ ልማዳችን ነው። ምክንያቱም የሰላም አምላክ ሰይጣንን በመርገጥ ስላሳየን ተነጋግረናል። ቃላቶች ያልተግባባንባቸው ነገሮች አሉ። በወንድሞችና በወንድሞች መካከል ግሩፕ ተፈጥሮም ያልተግባባንበት ነገር አለ። እሱን ነገር ለዘላለም መታሰቢያ እስከማይኖረው ድረስ ጌታ ጸጋንም ያበዛልናል። ከዚህ በኋላ አንዳችን ለአንዳችን በጠላትነት ላንተያይ፣ እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን ብለን እንደዘመርን እጅ ለእጃችን ተያይዘን ወንጌልን የምንሰብክበት ዘመን እንጂ ከዚህ በኋላ ለሌሎች እድል የማንሰጥበት ምንም አይነት ክፍተት የማንሰጥበትን ነገር እኛ አይደለንም፣ አባቶችን እንጠራና እነሱ መጥተው ይመክሩናል። ምክንያቱም እዚህ የምንናገረው ነገር በሙሉ ዩቲዩብ ላይ ነው የሚቀመጠው። ዩቲዩብ ላይ እንዳለን ከፍተው የሚሰሙት እናንተ ስንት ሰው እንዳወራችሁ አላቅም። በጣም ብዙ ሰው ነው የሚያወራው፣ በጣም ብዙ ሰው ጋር የደረሰው። ቴንኪው ተባረክ ደሜ። ቲጂ ጸጋና ሰላም ይብዛላችሁ። ኤርሚዬ በጣም ደስ ብሎኛል። በጣም ነው የምወድህ፣ በጣም ነው የማከብርህ። ጌታ ኢየሱስ ክርስቶስ የዘመንን ቁጥር ይባርክ ማለት እወዳለሁ። በአደባባይ በጣም ከትልቅ ይቅርታ ጋር እንኳን ታመምክም ለማለት ፈለግኩ ዛሬ። አንዳንድ ሰው ህመሙን ፈውስ ነው እና ይገባሃል ለምን እንደዛ እንደምል። ጦሩ ወደ ማረሻነት ተቀየረ። በቃ ይታረስበታል እያወራው ያለሁት አሁንም እዚህ ጋር ይሄ ፖይንት ይገባሃል ብዬ ነው የማምነው። እና ይሄ ጦሩ ማረሻ ይሁንና ይታረስበት ልላችሁ ወዳለሁ። ይታረስበት፣ ይታረስበት። ይሄም መልእክት የነገርኳችሁ ሎንግ ታይም ብዙ ሰዎች ታውቃላችሁ። እና ጦሩ ማረሻ ይሁን፣ ከዛ እንረስበት። መከሩ ብዙ ነው፣ ያለን ጥቂት ሰራተኛ ነው እና ጊዜ የለንም። ሌላ ነገር ለማውራትም ጊዜ የለንም። ይሄ ትርፍ ንግግሮችን ለማውራትም ጊዜ የለንም እና እኔ ደስ ብሎኛል። እዚህ ጋ ውስጥ የገባችሁት ሁላችሁ ኢየሱስን ሁለት ደቂቃ አውርታችሁ ብቻ ብትወጡ
ነው እኔ የምጋብዛችሁ ለምን በቃ ይወራ ይሄ ርዕስ ይወራ የተደበቀ ሰው አለ መሰለኝ ማን ነው የተደበቀ ከኋላ ሰው አለ ማን አለ ኦኬ አሁን ድምጹ ጠፍቷልና ያስፈራል ይሄ መንጋ አንድ ላይ እጅ ለእጅ ታይዞ ሲሄድ ኤርሚዬ በጣም ነው የሚያስፈራ በጣም ነው የሚያስፈራና ስለዚህ አንድና አንድ የሚፈልገው ነገር መበታተት ነው ነጣጥሎ ለብቻ መምታት ነው ነጣጥሎ ለብቻ መግደል ነውና ያንን ጠላት በአደባባይ እንደፈራ የሚታይ ሁላችንም ያየነው አንዳንዶቻችን ቲክቶክ ራሱ አስጠልቶን ለወር ለወር 3 ሳምንት የጠፋንበት እስኪሆን የምንሸሸግበት እስኪሆን ድረስ ደርሷል ለዚህ ነውና ጌታ መልካምን አደረገ ያንተን አላቅም ለምን ጌታ እንደዚህ እንዳደረገ አንተን አሳመመና ጥቂት ልናገር ስለ ኤርሚ መታመም ብዙዎች ዶክመንት የምትፈልጉ እንዳላችሁና ቃልን ያው ሰምተናል ለጆሮአችን የሚከብዱ ነገሮችን ሰምተናል ፌስቡክ ላይ የተጻፉትን ነገር ሰምተናል መግባት ከአንድ ደቂቃ ሁለት ደቂቃ በፊት ደውዬልህ ነበር ኤርሚያ ላይ ይሄም ይሆናል እንጂ ምን ልፈልጌ ነው የደወልኩት በአደባባይ ላለው ሚዲያውን ዝጋ ልፈልጌ ነበር ሚዲያውን ዝጋ አትይ በቃ ልብ እንዳይወርድብ ቀደም ስትል የነበረ የነስጣፋኖስን እንግዲህ እግዚአብሔር አሳይቶ ካመጣክ ያንተን ምንም አደረገና ጌታ ራሱ በዚህ መንገድ አመጣ እንጂ ሁላችን እያንዳንዱ ሰው ገብቶ ቢናገራውን የውስጥ ጩጩት ምን እንደሆነ እናቃለን ያ ደግሞ ዛሬ በአደባባይ ተገለጠ ጌታ ክብሩን ይፈጅ አንድ ያደረገን መንፈስ ቅዱስ እሱ ራሱ ክብሩን ይፈድ ማለት ወዳለውና ለዛ ነበረ ፌስቡክ ላይ የተጻፉ ጽሁፎች አሉ የተለያዩ ነገሮች አሉ ስለመታመሙ ታሟል አይሁንባችሁ እሱ ቀደም እንዳለ አይሁንባችሁ ለጠላት ለአውሬ አይሁንበት ይሄ ፔን ለአውሬ አይሁንበት በቃ አይሁንበት ከዛም ማለፈ ደግሞ ኢየሱስ ይያልኩ ሄዳለው ብሎ ካለ ፈቀዱለት ይበል አይሁንባችሁ በእውነት በዘራችሁ አይሁን ስቃዩ ይሄን የመሰለ ጀግና ከህመሙ ፔን የተነሳ ሲያለቅስን ያይቻለሁ ህመም ነውና ትላንትም ኤፊ ቤት ስናገር አንድ ቃል የነበረ ሰው መሆናችንን ረሳን አንዳንዶቻችን እዚህ ሚዲያ ላይ የታየን ሰዎች ሰው መሆናችንን ረሳን እስትንፋሳችን እኛ የተቆጣጠርናት መሰለን ይሄ እግራችንን በቃ በእኛ ኮንትሮል ስር ያለ መሰለንና እንደፈለግን ተናገርን ንሳ እንግባ ሚዲያ ላይ ሰው ስም መጥራት አልፈልግም በጣም ወዳለው እንድም ይፈለገ ንሳ አግባ በቃ በጆሮ የሰማውት ስላለ ንሳ አግባ ጌታ አያድርግብ አትታመሙ ለጠላታችሁ አይሁን የሚል ቤታችሁ ውስጥ አይኑር ማንንም ህይወቱ ላይ ዋስትና ከዚች ከደቂቃ በኋላ ምን እንደሚሆን አታቁም ወገኖች አናቅም በቃ አናቅምና አልጋ ላይ መቅረት አለ በዊልቸር መሄድ አለ የተለያዩ ነገሮች አሉና ብዙ ባንደ ፍርጥሩ ነው እንደዚህ አይነት ነገር ላይና ስጋ ለባሾች ነን እና ሞት ደግሞ ለኛ ድልድይ ነው ብዙ ጊዜ ያልገባቸው ሰዎች ሞት ወደምንናፍቀው ኢየሱስ ነው የምንሄደው አይ ዶንት ኖ ያለ ጊዜው ጌታ ሳይፈቅድ የሚሞት የለም የሚሄድ የለም ግን ብንሞት ደስ ይላል ኤርሚ ቀኑ ደርሶ ጊዜው ደርሶ ቢሄድ ለከ ኢየሱስ ክርስቶስ አላዛር በሄደ ጊዜ አዘነ እንደሚል እናዝን ይሆናል እንጂ የት እንደሚሄድ ጠንቅቀን እናቃለን አባቱ ቅፍ ነው የሚገባ እኛም አንድ ቀን እዛ ለመሄድ እንናፍቃለን ዋው ብለን እንናፍቃለን ያለ ጊዜያቸው አይሆንም እዚህ ገስት ላይ ያሉት አማንም አቤልም ወንድሜ ደምረውም ኃይሌም ሌሎቻቸውም ቢሄዱ ወዴት እንደሚሄዱ ጠንቅቀን እናቃለን ወደሚናፍቁት ወዳወሩት አይደለ ሊሄዱ ወደሚናፍቁት ስፍራ ስለሚሄዱ በቃ አባታቸው እንደወደዳቸው ነው ምንቆጥረው እንጂ ዋው ተቀጣ ፈረደበት እንደረሰበት አረ በጣም ሞኝነት ነው ይሄ ገብቶን ስለምንመላለስም ነው እንደዚህ አይነት ልብ ያያችሁት ኤርሚ ትላንትና ተቆጥቷል አቤል ትላንትና ተቆጥቷል አይ ኤርሚ ዛሬ ታሟልና አይ በቃ እንትኔ ነው የደረሰበት የሚልኛ ውስጥ አታገኙ የክርስቶስ ልብ አለ በጣም ወንጌል ገብቶናል በእውነት ነው ምነግራችሁ ወንጌል ቲክቶክ ላይ አልገባንም
መሬት ላይ ነው የገባ ኢየሱስን ጓዳችን ውስጥ ነው ያገኘነው ጓዳችን ውስጥ እዚህ ቲክቶክ ትላንትና የመጣ የዛሬ አመት የመጣ ቲክቶክ ላይ ኢየሱስን አላገኘነው ይሄንን በድፍረት እናገራለሁ ኤርሚዬ በቃ ደስ ብሎኛል ጦሩ ወደ ማረሻ ስለተቀየረ ደስ ብሎኛል እንረስበት እንረስበት ፍሬና አፍራበት ላለው በጣም ነው ሞድ በጣም ነው ማከብር አላውቅም በማላቅ በድያችሁ በማቅም በአደባባይ በድያችሁ በኮሜንትም ጽፍ ያሳዝኛችሁ ከሆነ እኔም ሁሌ ጠዋትም ማታም ከሰዓትም ሁሌ ተንበርክኬ ምህረትን እንደምጠይቅ ከልቤ ወዳችኋለሁ ከልቤ ማሩኝ ይቅር በሉኝ አንድ ነፍስ በእኔ እንድትታሰር አልፈቅድም ኤርሚዬ ይቅር በለኝ ከበደልኩ በጣም ነው ሞድ በጣም ነው ሞድ ዘመን ኢየሱስ ይያልክ ይለቅ በቃ ትንፋሽ ኢየሱስ ይያልክ ይያየን ሂድ በቃ እኔ በእውነት እስከዚህ ነው ሞድና ወዳቸዋለሁ ተባረኩ ደስ ብሎኛል ተባረክኝ እኔም ደስ ብሎኛል እንዲንም እናረጋው ጌታ ቢፈቅድ ወንድሞችና አቶች ከዚህ በኋላ እዚህ ሊሉ ወንድሞቻችንን ስማቸውን በመጥራት ይቅርታ መጠየቅ ያለብንን ሰዎች በሙሉ ስማቸውን በመጥራት እዚህ ይቅርታን ጠይቃቸው ከእውነተኛ ልብ ወንድሞች ይብቃ ጳውሎስ አናቀውም ህይወታችን በእግዚአብሔር እጅ ላይ ነው ያለው ታቃላችሁ እስትንፋሳችን በእግዚአብሔር እጅ ላይ ነው ያለው እንደዚህ ሆነን ድንገት አንዳችን ከዚህ መካከል በሞት ብንጎድል ምን ያህል ልንጸጸት እንደምንችል ታቃላችሁ ወንጌልም ደግሞ አይፈቅድልንም ልክ ነው በስንፍናችን ትክክል ባልሆነበት ነገር ላይ ተቆጥተናል እኔም ተቆጥቻለሁ አቤልም ተቆጥቷል አማኒም ሁላችንም ተቆጥተናል ሁላችንም ዳጊም ኤፍሬም ሁላችንም ተቆጥተናል በዛ ቁጣችን ላይ ግን ፀሐይ ገብቶ መራርነት ፈጥሮብን እስኮዲያኛው ግን መቀጠል የለበትም የማንግባባባቸው ነገሮች እንድንግባባባቸው እንነጋገራለን በልበ ሰፊነት በእውቀት ካልሆነ ከኛ ያለፉ በእድሜም በእውቀትም በአገልግሎትም ልምድ ያላቸው ሰዎች ከነሱ ጋር ቁጭ ብለን እንማማርበታለን ና ጆዬ እሺ ማን ነው እሺ ቲጂ እሺ ቲጂ ያወጣሽ ቶር ብለሽ ወጣሽ እሺ ቴንክ ዩ ኦኬ ብዙ የሰማኋቸው ነገሮች ስላሉ ነው ከሰዎችም ዘንድ ከሌላ ቦታ ላይ የሰማሁት ነገርም ስላለ ነው እና ብዙውን ነገር አላወራም እዚህ አሁን የጌታን ነገር ነው የምናደርገው ወንድሞች ከቻላችሁ የሌሎች ወንድሞችን ስም በመጥራት እርስ በርስ የተነጋገርንበት የተቃቃርንበትን እሱን በምረትና በይቅርታ እንዝጋው በምረትና በይቅርታ እንዝጋው ቀጥሎ ባለው የህይወት ዘመናችን ምን ማድረግ እንዳለብን በውስጥ ምን መካከራለን ሰይጣን ግን ደስ አይበለው ክፉ ሰዎች ደስ አይበላቸው ቀደም የጠራውት ወንድም ነው ብዬ የምጠራው ነው ኦኬ ወንድም እየጠራዋለሁ እግዚአብሔር ነገ እንደሚያድነው ስለማምን ማለት ነው የወንጌል ጉልበት ትውልድን ሁሉ ይማርካል ኮሜንት ላይ የጻፈውን አየውትኝ ሌሎቹንም አየዋቸው በክርስቶስ ጉዳይ ኤርሚያስና አማንሻሎ ማልተግባቡም ሜሎስና አማንሻሎ ማልተግባቡም ሰንበዲ አቤላና እንተና ጀርሚያል ተግባቡም ወይ ጆና ከተማ ወይ አየለ የሚባሉት አልተግባቡም አላችሁ አይደል ኦርቶዶክሳውያን እናንተስ ትግባባላችሁ ወይ ነው ዋናው ጥያቄው ትግባባላችሁ ያልተግባባችሁበት ነገር እዚሁ ሶሻል ሚዲያ ላይ የተፈጠረ ነገር የለም ዱላ ቀረሽ ስትጨቃጨቁ ስትበጫጨቁ አንነበረም የሊቃውንት ጉባኤው ሲኖዶሱ ይዳኘን ብላችሁ በመጋቢ ብሉ አይመር አሸበር በኩል ይዛችሁ ተሄዶችሁት ነገር የለም እሱስ ከዛ በኋላ ሶሻል ሚዲያ ላይ ብዙ ይታያል እኛ ኦርቶዶክስንም ቢሆን እናንተ አትነግሩንም ስለ ኦርቶዶክስ በክርስቶስ ትምህርት እንደማትግባቡ ኦርቶዶክስ አይራሱ ማለት ካራና ቀባት ይያለኮ ያንተ አባት ነው በሳይፍ ሲገዳደል የነበረው አሁንም በየቀኔ ማህሌቱ በዲማ ጊዮርጊስ በመርጦ ለማርያም በዋሸራ ሲቀጣቀጥ የሚያድሩት የናንተው አባቶች ናቸው ካራ ቅባት እንዴ ተቀባ አልተቀባም ተቀብቷል ምናም ነገር ሰውነቱን አግኑኗል አመለኮትነቱን ዝቅ አድርጓል ወይ ደሞ አሳንሷል ብሎ በሚል ማለት ነው
تقبل بلاتشو دي ورطورو كزاوين إننا أنت سبتونو عام عين شالوم إننا إرمياس عال تقبل بوم إننا أنت تقبل بلاتشو إيه لكرام عنك باب بتعلى ويوك أثمان سنو ويوك أثم بلتنو السون دمو بوك أثنا رجالن بلو لما عرفنو يسوس لزلالم يميادن قيتانو يميادن قيتانو إن ياسر أشن سر على بزوج نيال بندان بيتلا قبل شيء نسون مسام بيت بيجال لا تانكو أوشن على سماتني تقولو بتنو لي بلو تنا غرال أني نامانى بتنا تشون ناندا هنا تينا بيجملو الله تشو لايف لاي كاتتام كاتتلو كعو جام كعوندر يا الله تشو مچانيا ناكومالن أندرب ناوردالن أنت جارتن لكالن تنزيزا نابر رالن بلا تشو متروت يلا كونم تنزيزا يلا كونم جارت بجيتا بيسوس كريستوس يسم سلطان بمن بس كدوس برهان بونو جيتا سم كزوري هاتشن امبتن عالي ينانتا موارت ينانتا تنقولا ينانتا ديگمت ينانتا متت كون دميك عابيل غارا على غاچن يم كون دميك عمان غارا على غاچن يم عابيل كون دماتشن كزماري داگي غار على غاچو يتا غاچنو بمن فساوي نگر بالا مقبابات ايه ده مو باباتو چم زمن جمرو ينبرن አንም ማለ ነገም ዲው ይሆነ የኛ ተልቁ ጥፋታችን ያልተግባባንበት ነገር ሁላችንም መተን እዚህ ቲክቶክ ላይ መናገራችን ነው የኛ ብቻ አይደለም ኦርቶዶክሳን ከኛ የበለጠ ብሎ ሆናችሁ አይደለም ስትበጫጨቁ አንበርኝ ኢየሱስ በሰውነቱ ፍጡር ይባላል አይባልም ይባላል አይባልም ነገር ያለው አንተ ሰውዬ ይባላል ነው ብየበለ አይባልም እንዴት ነው ከተባለማ አንተ አውጣክ ይሆናል ማለት ነው አይ የለም አንተ ደሞ መንተና ማነው ሄርማ ነው ያ ማነው በ በቁስጥንጥሪያ ነው ቤተኛው ጉባኤ ላይ ተወገዘው በመንፈስ ቅዱስ ላይ ተናገረ ንስጥሮስ አንተ ንስጥሮሳዊ ነህ አንተ አውጣኪያዊ ነህ አንተ እንትና አሪዮሳዊ ነህ አንተ እንትና ነህ ስትባባሉ አንበር እንዴ አልነበር ወይ anyway ሱን አለፋለፈ የለቆሳችሁአትን ሻማ አጥፏት አጥፏት ይሄ ወንድሞቼ ጆን ደምረው አቤላ بيكان كيرون جيرمين وندمي امانن سماري افين اهتي ابراويتن تيجين سماري داغي الناسو مني بيت هيمطوم اني من الناسو بيت عليدوم بيالكواچون بجيتاي بييسوس كريستوس يسم سلطان بنبرن نجر لاي وندموچين بدلين كله بينغرو تقبيي لمن ديتلنيا لبيي اندالل وندمي اغلغاي هايلي قدم نبرزي በሙሉ ይቅርታ ጠይቃለሁ ወንድሞቼም እንደዚሁ ሌሎችን ይቅርታ ይጠይቃሉ ሰይጣናና ተናይ ቆመን ኢየሱስ ክርስቶስን እናከብራለን በሙሉ ወንድሞችና አቶች ስማችሁን ያልጠራዋችሁ ማነው ወንድሜ ሚክስ ነው ማነው ማን ሚክስ ሙሌ ነው ሙልቀን የተባለው ወንድም አትገባም እኔ ቤት ብያለሁ ሌሎችም አገልጋይ አይደለም ጭምር ያው ገብታል በሙሉ አስገብቻለሁ ሎክ በእንዲህ አይነት ሁኔታ ውስጥ ሆነ ወደ ጌታ ብንሄድስ ድንገት በሞት ብንጠራ መራርነት ውስጤ የለም አምላኬ እግዚአብሔር መስከረ ማለት እንደው በጣም የተለየ ቅዱስ ሰው ነኝ ይያልኩ አይደለም መራርነት ውስጤ የለም ግን ተቆጥቼባችኋለሁ በወቅቱ በተፈጠረው ነገር ተቆጥቻለሁ ስቆጣ በሁለታችሁ ማቅጣጫ ላይ ያለሁት ነው ተቆጣውተኝ እዚህ አንተ ያላችሁት ነው ወንድሞች ብቻ አይደለም እዛም ያሉት ነው ወንድሞች እንዳትመጡብኝ እንዳደርሱብኝ ይያለሁ كن بچگري گزي بامامي گزي دولو يابرتاتاي متاچو ابراچون يقوماچوت انانتو ناچو افريم ني متا ابراويت نيچ متاچو زماري داگي نو يالقسو يمتا ابيل نو يالقسو يمتا امان نو يالقسو يمتا በጣም ይቅርታ እኛ ጴንጤዎች የክርስቶስ ልጆች ስለሆነ ይሄ ነው የክርስቶስ መልክ ወንድሞቼን እንደዚህ ጠርቼ
يكرتا لالو كي كرتا بلاي جربين لالنغا ازوري غرفاون غرفاتون هلو قبلالو انا ونموچي بتام يكرتا يغزابيرس بتام يكرتا بنيا مكنيات بتام يكرتا سيطان بتام بتلكو ونجيل يتسرى بنبرب بساعت لك اللي يونتاچن اندال ليزن የወንጌሉን ስራ እንዳንቀጥል ወይ ደግሞ እንዳይቀጥል ጋሬጣ እንዲገጥመን ባንድም በተዘዋዋሪ መንገድ ክፍተት አግኝቶ በመግባት ነገሮች ስካውን ድረስ ሆነዋል ከዚህ በኋላ ገና አይሆኑም ምን በማድረግ እኔ እናንተን ይቅርታ ጠይቃለሁ በጣም ትልቅ ይቅርታ እናንተም ሌሎችን እንደዚሁ ይቅርታ በመጠየቅ በመረት እንዝጋውና ሌላ ነገር አናወራ ምን አወራም በውስጥ እናወራለን በመረት እንዝጋውና ወንድሞቼ ናችሁ ስለያችሁም በእንባ ነበር የተለየሁት ወንድሞቼ ናችሁ እህቶቼ ናችሁ በክርስቶስ ደም ያገኘዋችሁ ወንድሞቼ ናችሁ በጣም ተልቀቀታ ወንድሜ አቤላ ቀጥል ቀደም ያንተ ነበር ታራው እንደ ያገባባችሁ ታወራላችሁ ከቻላችሁ ወንድሞቼ ናችሁ ፕሊስ ከዚች ቀን ጀምሮ ልትሻገር ምትችል ቅንጣት የሆነ ቁርሾ ውስጣችሁ አትያዙ ፕሊስ እግዚአብሔር አምላክ ትልቅ የወንጌል በር ትልቅ የወንጌል ማንንም ማያስቆመው ወንድሞቼናቶች በስሜት አይደለም እናገራው 2000 ሰው አለዚህ ማንንም ሊያስቆመው የማይችል እኔ አይደለም እናገራው ራሱ እግዚአብሔር አምላክ በቃሉ ተናግሯል ታቃላችሁ በኤፌሶን መልእክት ላይ ከትንቢት ይልቅ የጸና ሕያው የሆነ እግዚአብሔር ቃል አለ እግዚአብሔር የዘላለም ሐሳቡ ብሎናል የዘላለም ሐሳቡ በሰማይና በምድር ሰጥቶናል በሰጠን ጸጋ እናስተምራለን እንሞግታለን ተቃዋሚዎችንና ተከራካሪዎችን እንወቅሳለን በእግዚአብሔር ቃል እንሞግታለን ሐሰተኞችን በእግዚአብሔር ቃል እንረታለን ለክርስቶስ የተሸነፉ እንዲሆኑ ወንጌልን እንሰብካለን እንጸልያለን ልዩነቶች አሉን ልዩነቶች ባሉን ላይ እኔ ያው ልዩነቶች አሉን ልዩነቶች ባሉን ላይ በውስጥ እንነጋገራለን በውስጥ እንነጋገራለን ከዚህ በኋላ ስንነጋገር ከዚህ በፊት ያላስገባናቸው መንፈሳዊ አባቶችን ሁሉ በማስገባት ጭምር ማለት ነው ባለማወቅ በእግዚአብሔር ሰዎች ላይ የተናገሩን ነገር ሁሉ ወንድሞቼና እህቶቼ ይቅርታ በመጠየቅ ዝጉት ክርስቶስ መንፈስ ቅዱስ አብሮሽ እንዲቆም ከፈለገ በቀሪ የህይወት ዘመን እግዚአብሔር አምላክ ከድል ወደ ድል ከክብር ወደ ክብር ከኃይል ወደ ኃይል እየጨመርን እንድንሄድ ምንፈልግ ከሆነ የመረት ልብ የይቅርታ ልብ የወደቀን የሚያነሳ ልብ የሚራራ ልብ በስተት ትምርት ሰዎች ቢገኙ ከዛ የስተት ትምርት ውስጥ የሚወጡበትን መውጫውን መንገድና ዕውቀትን ሁሉ ጭምር ለማሳየት እንጂ በዛው ትምርት ላይ ሁሉ ቀን እየቀጠቀጥናቸው ምናልባት እነሱ ንሳ በገቡበት መንገድ ላይ በጌታ ይቅር ባላቸው መንገድ ላይ በዛ ሆነን እየቀጠቀጥናቸው እንዳንኖር ልዩነታችንን በሚያሰፋ ህብረታችንን በሚያናጋ ነገር በዚህ ላይ ተጠምደን እንዳንቀጥ ሐሰተኞችን ፍለፊትን ቃወማል እንደ እግዚአብሔር ቃል የተሳሳቱትን እንመክራለን በእውቀት እናቀናለን እንጸልይላቸዋለን እንደውልላቸዋለን ለማቅናት ነው ለማቅናት እስከሆነ ድረስ የክርስቶስን ለማቅናት ነው የሌሎችም አባቶቻችንን ለማቅናት ነው ስለዚህ ይሄን በማድረግ ቀሪ የህይወት ዘመናችንን ቀጥላለን እግዚአብሔር አምላክ ይባረክ አቤል ይቀጥል thank you ከዛ ወንድሞች እንደያጋባባችሁ ተቀጥራላችሁ ሰላም ለእናንተ ይሁን የተወደዳችሁ እግዚአብሔር ቤተሰቦች ኤርሚ እንኳን ደስ አለክ ደስ ብሎኛል በአለም ዙሪያ ያሉ ወገኖች የቀረበውን ጥሪ በሚያስደንቅና በሚያስከብር በሚያስደሙ ወደረኞችና ተቃዋሚዎችን በሚያሳፍር መልኩ ፈጣን ምላሽ ስለሰጡ አማኞች እጃቸውን ስለዘረጉ በጸሎት ስላሰቡ መቆርቆራቸው ፕሮፌት በመቀየር ቪዲዮ በመስራት በሶሻል ሚዲያ በፌስቡክም በዚሁም በቲክቶክም በተለያየ ድረገጽ መልእክታቸውን ያጋሩ
በቃ መልካም እንዲሆን ያደረጉት ሁሉ ሰዎች እንኳን ደስ ያላችሁ፣ ግብ መጥቷል። የመተባበር ጫፉ መድረስ ይባላል እና ስለደረስን ደስ ብሎኛል። ደግሞ ታክመክ ጤናክ ሙሉ ለሙሉ ተመልሶ በእግዚአብሔር ቸርነት በዚህ መልኩ ሳይሆን በተሻለ መልኩ ስለምታገለግልን ስለአንተ እግዚአብሔርን አመሰግናለሁ። እንደው ነገርን አከረረ ምናምን እንዳይባል ስለሌሉ ወንድሞች አብረን ተነጋግረን አቋም መያዝ ባለብን መልኩ አቋም መያዝ ያለብን ማስመር ያለብን መስመሮች ስላሉ እነሱን ባሰመረ መልኩ ተነጋግረን ወንጌልን ያልቀበረ አገልግሎት እንድናገለግል የእኛ ስራ ገባ ኢየሱስን እንዳይጋርደው የማድረግን ነገር እንድንሰራ ማድረግ አለብን ብዬ አስባለሁ። ፐርሰናሊ እኔ ኤርሚያስን በጣም ነው የምወደው። እንደምወደው ሁሉም ሰው ያውቃል፣ ሁሉም ሰው ያውቃል፣ ራሱም ያውቃል። አላቅም ካልከኝ አላቅም ምትለኝ ከሆነ ዛሬ ይነግራለሁ፣ ምክንያቱም እንደምታቃቃለሁ። በጣም የሚያሳዝናችሁ ሰው ማን ነው በህይወታችሁ ካላችሁ? የምትወዱት ሰው መንገደኛ ተናገረኝ ብላችሁ ሀዘን አትቀመጡ። የምትወዱት ልባችሁን የሰጣችሁት የተጠጋችሁት ሰው ግን ሲናገራችሁ ከሱ ካላችሁ ቦታ አንጻር ይሰማችኋል፣ የሆነ ነገር ሪያክት ታደርጋላችሁ። ስለዚህ እንደው ተናግረኝ ተሰምቶኝ ከሆነ ተናግሬም ተሰምቶ ከሆነ የተሰማክ በልብ ከሰጠኝ ቦታ አንጻር እኔም ደግሞ የተሰማኝ ከልቤ ከሰጠው ቦታ አንጻር እንደሆነ ሊሰመርበት የሚገባ ነው ብዬ አስባለሁ። ሌላው በዋናነት ኦርቶዶክሳውያን አንድ አትሆኑ ምናምን ስላላችሁም አይደለም አንድ የምንሆነው። መስቀል ላይ የተሰራ በክርስቶስ ኢየሱስ የመስቀሉ ስራ በስጋው በኩል የጥሉን ግርግዳ ስላፈረሰ ከወንድሞቼ ጋር ስላስታርቅኝ ጌታ ጥሉን አፍርሶታል። እኔና ኤርሚያስን እኔና አማንን እኔና እዚህ ውስጥ ያለን ሰዎች የምንለያይበትን እንጂ ኦርቶዶክሳውያንን በተደራጀ መልኩ ለማናደድም አይደለም፣ ለማቃጠልም በልዩነትም ለመቆም አይደለም አይደለም። ጭራሽ ኦርቶዶክስ የሚባለው ነገር ሳይገባ እኛ አንድ እንሆናለን። በዚህ መልኩ ልዩነታችሁን እንደማንፈልግ በተለይ ቤተክርስቲያን የተበጠበጠች ጊዜ የዛሬ ዓመት ትዝ ይለኛል። ቤተክርስቲያን የተረበሸች ጊዜ አብዛኞቻችን አንድ በሚል መልኩ ሲኖዶሱ ሰው መንገድ ላይ ወጥቶ ብጥብጥ ምን በሚያነሳ ሰዓት የአንድነት መልእክት ነው ስናስተላልፍ የነበረው ለኦርቶዶክሳውያን፣ ሁሉም ሰው እንዲታረቅ እንዲመለስ አንድነትን እንዲያሳይ። እኛ ወንጌላውያን አማኞች ኦርቶዶክሳውያን እንድትበጣበጡ አንፈልግ። ለምንድን ነው የማንፈልገው? ሰውን በመረበሽ የእኛ ቤት አይሰራም። እኛ በክርስቶስ ኢየሱስ ያለውን እውነት እንድትቀበሉ እንጂ የእናንተንም ብጥብጥ የማን የሙስሊሙንም የሌላውንም ቤተ እምነት መረበሽ የምንፈልግ ሰዎች አይደለም። እንደዛ ካልን መስቀል ላይ የተሰራውን የክርስቶስን ስራ እንጥላለን እንክዳለን ማለት ነው። ስለዚህ አሁን እዚህ ውስጥ የሌሉ ወንድሞች እንደዚሁ ተገናኝተን ማስመር ያለብን አንዳንድ የልዩነት መስመሮች አሉ፣ መመካከር ያለብን የልዩነት መስመሮች አሉ። ለምሳሌ አትናገር ዝም በል የሚሉ ሰዎች አሉ። በእነዛን ሰዎች ጋር ይቅርታ ስትጠያየቅ ዝም በል በሚለው ተስማምቼ አይደለም ይቅርታ የምትጠያየቀው። ይህ ማለት ይቅርታ አላደርግም ማለት አይደለም፣ በደንብ ነው። ማንም ሰው ላይ እዚህ ውስጥ ደምሮ ላይ እችን ታክል ቂም ይዤበት አላውቅም፣ ውስጤም አዝኖበት አያውቅም። እንደውም ሲናገረኝ ፈገግ ብዬ ከመስማት በስተቀር ኤርሚያስ አትምጣ ሲለኝ እሱ አትምጣ ስላለኝ አልመጣውም እንጂ ኤርሚያስን በመጥላት አይደለም። እዛ ቦታ እዚህ ገስት ላይ ሳልገኝ ቀረውት። በደንብ ነው ኤርሚያስን የምወደው። እኔና ወንድሜ ወንደሰን ይባላል ታናሽ ወንድም አለ። ተጣልተን ስናበቃ እሱን ሊያጠቀ የመጣ እኛ ቤት የሚገባ ሰው ካለ እኔም አልፎ ነው እሱን የሚያገኝ። እኔና ወንድሜ ተጣልተናል በሆነ ጉዳይ ላይ አልተስማማንም ማለት ደጅ ካለ ሰው ጋር ተባብሬ አስደበድበዋለሁ ማለት አይደለም ወዳጆች። እና ይህንን ማወቅ አለባችሁ። በፍጹም በፍጹም። አሁን የኤርሚያስ መታመን ትናንትና በንግግር ስላልተግባባን ኃይለ ቃል ተጠቅሞ ፐርሰናል እኔ ላይ ሀሳብ ስለሰጠ ኤርሚያስን ከህመሙ ጋር አብሬ
ስቃዩን መኛለው ወይም መጥፋቱን ፈልጋለው ማለት አይደለም። በዚህ ሰዓት ላይም ደግሞ ላስተላልፈው ብፈልግላችሁ መልእክት በጣም ጥሩ ወንድሞች አላችሁ፣ ኦርቶዶክስ ውስጥ ያላችሁ ወንጌላውያን አማኞች ውስጥ በጣም መተባበርን አይተናል፣ እሱ ደስ ብሎኛል። ግን እንደ ኢትዮጵያዊ ሰው ሲታመም አንስቀም አንቀልድም፣ በበሽታ ይሳቀም እንላለን። ከዚህ ያልፋችሁ ግን የእሱን መታመም ትናንትና ካፈረሳቸው የስህተት ትምህርቶች የስህተት ገድላት ጋር አያይዛችሁ ልትሳለቁ የፈለጋችሁ ሰዎች በጣም የሚያሳፍር ስራ ነው የሰራችሁት። እንደው ትናንትና ድል በድል የሚባል የኦርቶዶክስ መምህር ልጁ በታመመች ጊዜ በጦርነቱ ምክንያት ከዛ ጋር ተያይዞ ባለ ነገር በታመመች ጊዜ ኤርሚያስ እናንተ ቤት መጥቶ ያደረገውን መልካም ነገር ታስታውሳላችሁ። የቅርብ ጊዜ ትዝታ ነው። ኤርሚ ሚዩት አድርገው ትንክን እየተሰማ ሚዩት አድርገው እየሰማኝ ከሆነ ኤርሚ ሞታበታለች። ልጁ ሞታበት ነው፣ ታማ ሳይሆን ሞታለች ነው የተባለው። ልጁ አርፋ ልጁ አርፋበት በነበረች ጊዜ ሶሪ አርፋበት በነበረች ጊዜ ምንም ነገር ሳይቀራቸው ነገሮቹ ጠፍቶ ስለነበሩ ሲያስተባብር ነበር፣ ሲያጽናና ነበር፣ አብሯችሁ ሲቆም ነበረ። ኤርሚያስ ያው ክርስትና አድርጋችሁልኝናል አድርጌላችኋለንና አድርጉልኝ ባይሆንም ግን የእሱ የስቃይ ጊዜ ደግሞ መገኘት ባትችሉ እንኳን ዝም በማለት ከበሽታው ተጨምራችሁ ህመም ባትጨምሩበት ባትሰጡት ጥሩ ነበረ። አንዳንዶች ግን ይህንን መታገስ አልቻላችሁ፣ ያሳፍራል። ሌላው ደግሞ ልናገር የምፈልግበት ሀሳብ ፐርሰናል፣ እንደው በንግግሮቻችን መሀል ፐርሰናል የሆነ ሰውን አታክ የሚያደርግ ነገር እንደው ታዘባችሁ ከሆነ ስለዛ ስንፍናችን ይቅርታ እንድታደርጉልን፣ ወንድሞችም ይቅርታ እንድታደርጉ። በእኔ በኩል ስንፍና ተገኝቶብኝ እናንተን በተጎዳችሁ ነገር ላይ ይቅርታ እንድታደርጉልኝ በትህትና ጠይቃችኋለሁ። ሌላው ደግሞ መረጃ ማስረጃ አምጡ ምናምን እያላችሁ በጣም ትንትን የምትሉ ሰዎች አላችሁ። ኤርሚያስን ግሉኮስ ሰክቶ ተኝቶ ምናምን ማየት የፈለጋችሁ ሰዎች እንደ ድል ሆኖ አልተሳካላችሁም። በቃ ግሉኮስ አልሰካ፣ የሆነ ነገር ሰክቶ ፎቶ አልተነሳም። እንኳን እንደዛ አልተነሳ። ከዚህ በፊት እንደዚህ አይነት ችግር እንደምታነሱ አስበን ነው መጠየቅ በነበረብን ሰዓት ሳንጠይቅ ዘግይተን አሁን የተጠየቀው። እግዚአብሔር መልካም ስለሆነ ነገሩን አድርጓል። ያዋጡት ወንጌላውያን አማኞች ናቸው። ኤርሚያስ አይ አሁን አልታከም መታከሙ ሀሳብ ትቻለሁ ብሎ ሀና ጋር ዝም ብሎ ቢሽ ዳር መዝናናት ከሆነ የፈለገ የሆነ ሀገር ሄዶ መብቱ ነው። በቃ ወደው ፈቅደው አማኞች ባደረጉት ጉዳይ ላይ ያን ያህል ነጠላ የሚያዘቀዝቃችሁ ነገርም የለም። በቃ መብቱ ነው ሰው መስጠት። አይ አልታመመም፣ በቃ እንደውም አልታመመም፣ በቃ ደስ ብሎን ሰጠ ነው። በቃ ደስ አለን፣ ተባበርን፣ አብረነው ቆምን። ይሄ የውዴታችን በቃ የኛ ውዴታ ነው። እና አንዳንድ ሰዎች አንድም መቆረስ ያልተቆረሳችሁ ሼር ያላደረጋችሁ መታችሁ እንኳን ብር እንኳን ብር ልትሰጡ እግዚአብሔር ይማርህ እንኳን የሚል ኮመንት ያልሰጣችሁ ሰዎች ማስረጃ ፈልጋችኋል። አያስፈልገንም ማስረጃ፣ በቃ ማስረጃ አያስፈልግም፣ እናምነዋለን። በነገራችን ላይ ወንበር ላይ ራሱ እንደኔ ተቀምጦ አይቼው አላውቅም ሲያገለግል። እውነቱ ግርግዳ ተደግፎ ነው ሁሌ የሚያየው። በቃ ይመቸው፣ በቃ ደስ ይበለው። በቃ ህመሙንም ያስታግስ፣ ካለፈም ደግሞ ይለፍለት። ምንም አይመለከታችሁ፣ አይመለከታችሁ። የሰጠ ሰው ነው መጠየቅ የሚችለው። እና ከወንድሞች ጋር በመነጋገር አንዳንድ ጉዳይ ላይ አቋም ይዘን በይቅርታ ማንም ላይ አሁን እኔ ሜሎስ ላይም ሃኔል ላይም ኤፍሬም ላይም እግዚአብሔር በሚያውቀው ዳጊ ላይም ፐርሰናል የሆነ ቅያሜም ቅራኔም የለብኝም፣ እግዚአብሔር በሚያውቀው ልቤም በሚያውቀው። ስለዚህ እነዚህን ወንድሞች ላይ ግን በአቋም ደግሞ ልዩነታችንን ባሰመረ መልኩ ወዳጅነትን መቀጠል እንችላለን፣ አገልግሎታችንን መቀጠል እንችላለን። እንደው ከተጠፋፋነው ጥፋት የኛ ወንድምነት ይበልጣል። ታናሽ ወንድሜ እኔን ካስቀየሙ ማስቀየም ከአንድ እናትና አባት መገኘታችን እንደሚበልጠው ይሄ ደግሞ በመስቀል ላይ የተገኘ ልጅነት ስለሆነ ያለ በጣም ነው የሚበልጠው። እኔን ከተናገራችሁት እናንተ ትበልጣላችሁ። እኔን ካሳዘናችሁበት እናንተ ትበልጣላችሁ። እኔ ከጎረበጠኝ የእናንተ አሰላለፍ
እናንተ ራሳችሁ ትበልጣላችሁ ከእናንተ አፍ ከወጣው እናንተ ትበልጡብኛላችሁ ስለዚህ እናንተ ለመቀበል እችን ታክል የመግደርደርም የሆነ ወደኋላ የመመለስም ሐሳብ የለኝም ግን አንዳንድ አቆሞቾች ላይ ነገና ከነጎዳ ይቅርታ አልጠየቅም እንዴ ለምን ስላሰተኛ ታወራላችሁ ለምን ስለዚህ ሰው ታወራለህ ብላችሁ ጥያቄ እንዳይፈጠርባችሁ አንዳንድ ጉዳዮች ላይ በተሰመረ መልኩ ነው ልዩነታችንን አስምረን ተከባብረን በዛ መስመር ልንቀጥል የምንችለው ይሄንን ደሞ ስል አልታረቅም አልስማማም እያልኩ አይደለም ወዳጆቼ በጣም ነው ማከብራችሁ ለዚህ ነው ኤርሚያስ ሲጠራኝ አትምጣም ሲለኝ ቀድሜ ነው የምሄደው እናም ሲለኝ ቀድሜ ነው የምመጣ ይሄን የሚያሳየው ወዳጅነቱን ማጣት አለመፈለጌ ነው ይህ ግን ከመጠቃቀም የተነሳ ሳይሆን እኔና እሱ በመስቀል በክርስቶስ ኢየሱስ በተሰራው ሥራ በፈረሰ ልዩነት አንድ ስለተደረግን ነው ስለዚህ በጣም ወዳጆች ማከብራችሁ ወዳጆቻችሁ ተባረኩልኝ ስለሰማችሁኝ ከዚህ በላይ ነው አራ ስለዚህ ኤርቢ አለው ባዘጋጀው መድረክ መጥቼ ልዩነቱን ባከበረ መልኩ ይቅርታ ለመጣዬ ከወንድሞች ጋር ዝግጁ ነኝ ቴንክ ዩ ወንድምነት አባረክ እግዚአብሔር አምላክ ይባረክ ክብር ለኢየሱስ ይሁን እሺ ወንድማችን አማኒ አንተ ቀጥል እሺ ጸጋና ሰላም ይብዛላችሁ ሁላችሁ በጌታ በኢየሱስ ክርስቶስ ፍቅር እንዲሁም ሰላምታ ሰላም እላችኋለሁ እንዴት ናችሁ ከላይም ከታችም ያላችሁ ማለት ነው ዛሬ በእንዲህ አይነት ሁኔታ ስለተሰባሰብን እግዚአብሔር ስላገናኘን በጣም ደስ ብሎኛል እንግዲህ ጌታ መንገዱ ብዙ ነው አሰራሩም ልዩ ልዩ ነው በተለያዩ ርዕሶች እንደዚህ አይነት መሰባሰብ ተደርጓል በተለያዩ ርዕሶች ለመባቀስ እንደዚህ ተገናኝተን እናቃለን ለመዘመር እንደዚህ ተገናኝተን እናቃለን ዝንጉርጉር ነው ብቻ የቲክቶኩ እንተነና በሁሉንም አይነት ነገር በአንድ ላይ አርገናል እዚህ ሰፈር ሁሉንም ጥሉንም እንደዚህ በአንድነት መታረቁንም በአንድነት አምልኮንም በአንድነት አርገናልና አይ ሆፕ እንግዲህ ከዚህ በኋላ ባለው ስታት እንኳን በሌላ ሲሆን ነው ማለት የተለያየ ሲሆን ነው የሚሻለው ስታት ራሱ የተለያየ ሲሆን ሰው ሁሌ እየሰረቀ አይደለም ያዝ ያለበት አይደለ በቃ ስለዚህ ሌባ የሚባል ስም ይሰጠና ልክ ስም ተጠርቶ አባተ ስም እንደሚቀጥል ልክ እንደዛ እገሌ ተብሎ ሌባ እንደዛ አይነት የሚጠራ መሆን የለበትምና ደካሞች ነን በራሳችን ያጠፋናቸው ጥበብ መጉደል ያጠፋናቸው በጣም ብዙ ጥፋቶች አሉ ሶ አይ ቲንክ ይበቃዋል ብዬ አስባለሁ ይሄ አራተኛ ምናምን ነው እየቆጠርኩ አሁን ስቆጥር እንደዚህ አይነት ነገር ሲመጣ አራተኛ ነውና በተለያየ ምክንያት ደግሞ ድጋሚ እንገናኛለን ሶስቴ በቂ ነበረ እና አይ ሆፕ ከዚህ በኋላ ባለው አሁንም አደባባይ ላይ አይሆንም ብንጣላ እንኳን ምንጣላው ሌላ ርስ ነው መሆን ያለበት ሌላ እኔ ኤክስፔክት ማድረገው እንደዛ ነው ሌላ ርስ ነው መሆን ያለበት እንጂ ትምህርት ተነስቶ ምክንያቱም ቀደም ጥሩ እየተነሳ ነበር ኦርቶዶክሳኒዝም አለ ቀደም ኮሜንት ምታረጉ አንዳንድ ልጆች እንግዲህ ማቃጩ ምታቁኝ ማለት ነው ኮሜንት ስታረጉ አይቻቸዋለሁና ኦሪንታል ኦርቶዶክስ ያው ኦርቶዶክስ እችኛው ያለችበት ቤተክርስቲያን ካታጎሪ ነው እና ግሪክ ኦርቶዶክስ ግሪክ ደግሞ ግሪክ ናት ራስዋን ይችላል እና ግን ሁለቱም ኦርቶዶክስ ናቸው ወደኋላ ወደ ኬልቄዶኑ ድረስ ባለው በአንድ ክርስትና ጥላ ውስጥ ነው በአንድ ኦርቶዶክስ እና ጥላ ውስጥ ነበር የሚጠሩ የነበሩት አሁን ኦርቶዶክስ በሚለው ነው የሚጠሩት በዶግማ ግን ተለያይቷል ይሄን ቻሌንጅ አቅርበንላቸው እኛ እኮ ኦሪንታል ነን እኛ እኮ ግሪክ ነን ያሉት እኛ ግሪኮቹ ኦሪንታል ናቸው ኦሪንታሎቹ ግሪኮች ናቸው አላልን ኦርቶዶክስ ናችሁ ነው ያለው ስለዚህ ክርስቶስ ባህሪ ላይ ዶግማ በሚያክል ነገር ተነጠለ ስታበቃ መተነ ቤት ላይ ጣትን ስትቀስል ዓለም አፈር
ያው እኛ እናፍርላለን ወደ አንተ ዶግማ ላይ ዶግማ ላይ ኦኬ እኛ ያው ኢትዮጵያ ቤተክርስቲያናት ህብረት እንግዲህ የህብረቱ አባላትም የሚያምኗቸው ተብለው የዘረዘሩ የእምነት አንቀጾች አሉ። እዚህ ሰፈር ላይ ከኛ ጥበብ መጉደል የተነሳ ነገሮችን እንዴት አንድል ማድረግ እንዳለብን ካለማወቅ የተነሳ ለመነጋገር ከቲክቶክ ውጪ ሌላ ፕላትፎርም ወይም መነጋገሪያ መንገድ የጠፋ ይመስል ሁሉን ነገር ብጅ ባለ ቁጥርና ከው ባለ ቁጥር ሚዲያ ላይ ያመጣን አበላሽተናል እኛ እነሱ በጥበብ ይዘው የቆዩትን ነገር ማለት ነው። ካራና ከባታ አየለም በቦሩ ሜዳ ጉባኤ ተወግዟል። ኦኬ ነገር ግን ካራ የሆነ ወይም ቅባት የሆነ አውደ ምረት ላይ ያገለግላል። ወደ ጎጃም ወደ ላይ ወደ ጎንደር ሰነድ ሳትነካካ ማለት እኔ እየዘጋጀሁበት ነው። በዛ ቶፒክ ላይ በደንብ እናወራበታለን ይሄንን እሺ በደንብ ማለት ነው። ከዛ በቤት ጉዳይ ላይ ታተኩራለህ ከዚህ በኋላ ባለው ካራ ሲባል ምናልባት ሰፈር ነው ላንተ በተለይ አዲስ አበባ ልጅ ኦርቶዶክሳውያን ሆናችሁ ካራ ሲባል ሰፈር እንደሆነ ነው የምታውቁት አይደል? ቅባ ሲባል የምትቀቡት ቅባት እንደሆነ ነው የምታውቁት። እናንተ ውስጥ ያለ ስም ያለው በድሮግማ ደረጃ የሚበጣበት ግሩፕ ነው ራሱን ይቻላል። ማታቁ ቁጭ አርገን ሰሌዳና ጠመኔ ይዘን እናስተምራቸዋለን እናንተ ጋር ስለማይወራ ማለት ነው። እንዲወራ አድርገን አቅሙን ካገኘን እስካሉበት ድን ኢንተርቪው አድርገን እናወጣለን። ከነ ጥምጣማቸው ከነ ልብሳቸው ሆኖ ትምርቱን ሲያስተምሩ ማለት ነው። የዛኔ ስራትን ይዛ ቤት ተቀምጣ ያቺን ፊክስ ለማድረግ ትታገላለህ። እኔ ቤት አትመጣም ማለት ነው። እኛ ቤት መምጣታችሁን አይደለም የጠላ ነው፣ የራሳችሁን አይናችሁ ላይ የተተከለ ግንድ አለማየታችሁ ነው እያሳሰበን ያለው። ኦኬ ቻሌንጅ አታርጉን አላልንም እኛ። ግን ሰው እንዴት ነው ነው ግንድ አይኑ ላይ ተሸክሞ እዛ ጋር እኮ እገሌ እንደዚህ ያምናል እገሌ እንደዚህ ያምናል። እዚህ ቲክቶክ ላይ አየናችሁ አይደል እንዴ? አንዱን መሃል ላይ አስገብታችሁ ስታዋክቡት እንዲዳፈን ተደረገ። አውጡትና አውሩት። ክርስቶስ አምላክና አባት አለ የለውም? ዶግማ ነው ይሄ። ለምን አታወራውም? አንዱ የለውም ከተሰጎ በኋላ ስለ ሰውነቱ የተወራውን ነገር ለአምላክነቱ አድርገን እናወራለን። ስለዚህ አምላክና አባት የሚለውን ከመጽሐፍ ቅዱስ ገንጥለ የእስትንፋሰ መለኮት የእግዚአብሔርን ቃል ቦጫጭከ ያወጣኸውን እሱን አዳፍና አስቀምጠ እኔ ቤት መጥተ ወጥ ካላማሰልኩ ትላለህ። እዛው ራስን ትችላለህ ማለት ነው። ይህንን እኛም አለማወቃችን እዚህ አሁን እኛም ሲባል ያው ፖለቲክ ስላሉትን ምናምን አይደለም እያልኩ ያለሁት እንዲህ አይነት ነገር እነሱ ጋር ስልክ ነው። ኦኬ መጥቻለሁ። ምን መና አለ አለ። እሺ ስልክ ገብቶ ነው አይገባም ከዚህ በኋላ? ኦኬ አለ። ስለዚህ እንደዚህ አይነት ነገሮች ሲፈጠሩ አሉ በእነሱ ቤትም ውጪውም፣ ካቶሊክ ውስጥም አለ፣ ኦርቶዶክስ ውስጥም አለ። እዚሁ ኢትዮጵያ ባለች ውስጥም ራሱን ችሎ ልዩነቶች አሉባቸው፣ ኤሪያዎች አሉ። በደንብ አድርገን እነሱ ልዩነት ላይ የሚሰሩ ከሆነ ልዩነት ላይ መስራት ብራዘር ከኛ አትበልጡም። በደንብ ማሳየት ይቻላል። እሱም በጣም ፈልፍለን እናወጣለን። ስለዚህ የእኛ ጥበብ ነው የጎደለው። ኦኬ የእኛ ጥበብ ነው የጎደለው። ሀንድል ማድረግ የሚኖርብን መንገድን አላወቅንም፣ በቃ አላወቅንም። እና ሶ ሁለተኛው ሀሳብ የማነሳው የኤርሚ ጉዳይ እንግዲህ የዛን ቀን ትላንት ወዲያ ነው ፕሮግራማችን የጀመረው። ዶክተር ሻውል ቤት በነበረ ፕሮግራም ላይ ተናግሬ ያለው ቀድመን የምናውቀው ነው። ኤርሚ ይታመም እንደነበረ በውስጥ ይወራል፣ ግን ፊት ለፊት የማውጣቱ ነገር እሱ ነው ችግር ሆኖ የነበረው። ይውጣ ይውጣ የሚል ከኤርሚም ከሚስቱም ሳይድ በጣም ተጨንቀዋል። እነሱም ወደ ፊት ለፊት ላለማምጣት የሚለውን ነገር ተናግሬ ነበርና ደን ቀድሞ የተያዘ ፕሮግራም አይሰረዝም። ባይዘኝ ማለት ቅድም አቤላ የወንድማማችነትን ቤት ውስጥ ያለ የወንድማማችነትን ጉዳይ አንስቶ እያወራ ነበረ እና እኔ ታናሽ ወንድም አለኝ፣ አሁን ወታደር የሆነ ማለት ነው። ወታደር ወንድም አለኝ፣ ታናሽ ወንድም ነው። ቤት በራሳችን ጉዳይ ተጣልተን ወጥተን
በምንም ተአምር ከሌላ ሰፈር ልጆች ጋር ደርቦ እኔ ሊያጠቁ ሲመጡ የነሱ ወገን ሆኖ አያውቅም። ሆኖ አያውቅም። ከኔ ጋር ግን እቤት ተደባርቦ ነው የወጣው። መትቼው ነው የወጣው። ተደባርበን ነው የወጣነው። ውጪ ሲወጣ ግን የአንድ እናት ልጆች ነን። የራሳችንን ጉዳይ ቤትን ጨርሰዋለን። ቤትን ጨርሰዋለን። አብረን ነበር ተጋግዘን ደብድበን የምንመጣ የነበረው ልጆች እያለን ማለት ነው። ስለዚህ ቤት ውስጥ ያለ ነገር ለአንድነት በሚሆኑ ነገሮች ላይ ሚዲያ ላይ አይደለም ይወራው። ሚዲያ ላይ አይደለም ይወጣው እንደዚህ አይነት ነገር። ሶ ማን ላይ ምስኪን በጎችን ጠቦቶችን ደረጃ ነው የእምነት ደረጃ ነው ጠቦቶችን ግልገሎችን የሚደረምስ አይነት የሚጨፈልቅ አይነት አካሄድ ነው የተከደው ሲቄድ አኔ መፍቲያ አካል ኮንኩ በያረኩትን ነገር ተንታቁት ታካላችሁና ስለዚህ ቀድሞ የታዘ ፕሮግራም ነው ቀድሞ ስለተያዘ በቃ መደረግ አለበት ስለዚህ ኤርሚን አሞታል ሲባል እኔ ኤርሚ መጋቤን ተናግሮብኛል ወርኔን ተናግሮብኛል ወራቤላን ተናገረው ሌሎች ወንድሞችን ተናገረ ስለዚህ አልመጣም ይሄ አምሮአቹ ላይ የሆነ የወለቀ ቢሎን ከሌለ በስተቀር እንደዚህ አይነት ነገር ልታስቧችሁ ነው አይደረግም እንደዛ አይደረግም ኦኬ እመም ነው ሰው በራሱ አቅዶ አልሞ የሚያመጣው ነገር አይደለም ስለዚህ እንደዚህ አይነት ነገር ሲሆን አይደለም ከዛ ወደዚህ መጥቶ ከዚህ ነው ወደዛ ማስተባበር መጀመር ያለበት የተደረገውም እንደዛ ነው ወንድሞች የተባበሩትም በውስጥ መጥቶ ያወራ ነው እንደዛ ነው አንዳንዶቹ ነው ተሳቆ ነበር ያ ኦሬዲ ሚዲያ ላይ አፕን ያደረገው ነገር ስለነበረ ማለት ነው አረ በእግዚአብሔር ቀድሞ የታዘ ነገር ነው ቀድሞ የታሰበ ነገር ነው ስለዚህ እንደውም ሌሎች አስፈልጉም ከወንጌላውያን አማኞች ውጪ ያለ እንደውም ሌላ አስፈልግም ወደው ፈቅደው መሳተፍ የሚፈልጉ ሰዎች ካሉ መሳተፍ ይችላሉ እኛ ግን ለጥያቄ የሚቀርብ ነገር አይደለም ይሄ የኛ ጉዳይ ለጥያቄ የሚቀርብ ነገር አይደለም ስለዚህ እኛ እናስተባብራለን መጣን እግዚአብሔር ይመስገን እናልባት ይሄ ሪካርዶ ሙኑ ሊመዘገብ የሚችል አይነት ፍጥነት ነው በያስባለው ይሄኛው ያለው ርብር ማለት ነው በዚህ ልክ በዚህ ፍጥነት ይሄን ያክል አማውንት ማለት ነው አሩ ነው በኢትዮጵያ ኮንቴክስት ሪካርድም ነው በያስባለውና በአንድነት እግዚአብሔር ያገናኘን ፖይንት ነው መልሶ በአንድነት እንድንገናኝ ያደረገን ፖይንት ነውና አይ ሆፕ እንግዲህ እኔ በራሴ በኩል ያጠፋቸው ነገሮች እንዳሉ አቃለሁ በራስ በግል ድካም እንደሞቼን ያስቀየምኳቸው ነገር ካለ አይደለም ብለው እንዳላቃለሁ እይ ስንጸልይም በማውቀም ሆነ ባል አውቀን በድፍረት ሳናውቅ በስተት ያደረግነው ይያለ ነው ምንጸልየው ስንጸልይና አውቄ በድፍረት ያረኳቸው ያው እልህ ለማስወጣት ማለት ነው ያደረኳቸው ኤንድ ሳላውቅ በስተትም ስቲል ነው ያንን አካል በሚጎዳ መልኩ ያወራቸው ነገሮች እንዳሉ አቃለሁ በእግዚአብሔር ፊት ምረትን ያንንም ጠይቄያለሁ ሁለት ሳምንት ከምናምን ሎጣ በነበረበት ታይም ማለት ነውና የተናገርኩትም ነገር አለ አሁንም ቢሆን በግል ወንድሞቼ እንዲጠፉ የሚያስብ ልብ የለኝም ከሚዲያው ዞር እንዲሉ ምክንያቱም ማናቀም እንዲያገኝ ነው ካራው አቅም እንዲያገኝ ነው ቅባቱ አቅም እንዲያገኝ ነው የምንወጣው ዘጠኝ መለኮት አቅም እንዲያገኝ ነው የምንወጣው ከልቄዶን የሚቀበለው ኦርቶዶክሳዊ አቅም እንዲያገኝ ነው የሚወጣው ወይስ አይ ከልቄዶን አልቀበልም የሚለው አቅም እንዲያገኝ ነው የምንወጣው መሆን የለበትም እንደዛ መሆን የለበትም ስለዚህ ለጥላት እድል ፈንታ መስጠት የለበትም አይ ቲንክ በቂ ነው ያንቦጫረቅ ነው እስካሁን በቂ ነው ስለዚህ እንደዚህ አይነት መንቦጫረቅ አዲስ ሪስ ሲመጣ በጀርባ በኩል ነው አውርተን አይ እንደዚህ አይሁን ቶሎ ፊክስ እናርግ የሚሉ ነገሮች መስተካከል አለባቸው ብያስባለሁ ሶ ጸጋና ምህረት ለሁላችንም ይብዛልን የበደልኳችሁ ያሳዘንኳችሁ በተለይ በሰሞኑኛው ጉዳይ ማለት ነው አሁንም ምህረትን ለምናለሁ እግዚአብሔር ይባርካችሁ ጸጋና ሰላም ይብዛላችሁ ቴንክ ዩ ወንድማችን አማንዬ እግዚአብሔር አምላክ የተመሰገነውን ይሄ መርሃ ግብር እንደዚህ እንዲሆን እግዚአብሔር ያደረገው በዚህ ፕሮግራም ላይ በተለይ ወንድማችን ዶክተር ሻወር ከእንቅልፉ ቀስቅሼው አሁን መጥቷል በጣም ጥሩ ሰዓት አይደለም እነሱ ጋር እና እሱ ቤት ላይ በጀመረ ሰዓት ላይ እግዚአብሔር ከዚህ በዚህ በኔ ህመም ምክንያት በእናንተ አስገዳጅነት ማለት ይችላልሁ ወንድሞች ከፍቅር በሆነ አስገዳጅነት የገንዘብ መዋጮ ተደርጎ ወይዛው አንተ ባለበት ሀገር ውስጥ በግል
ሆስፒታል ካሎንም ደሞ ወደ ውጪ አውጥተነህ እናሳክማለን ብላችሁ ያላችሁኝ አስቀድማችሁ የዚህን ህመም የምታውቁ ወንድሞች በሙሉ እዚህ ያላችሁ አብዛኞቻችሁ ታውቃላችሁ፣ እዚህ ገስት ውስጥ ያላችሁ እዚሁ ከገስት ውጭ ያላችሁ ማለት ነው። እና ይሄ ፕሮግራም በታቀደበት ላይ እግዚአብሔር ያደረገው ነገር በጣም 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 በቃ ያደረገው ነገር ቢኖር በወንድማችን በዶክተር ሻውል በኩል እግዚአብሔር መንፈስ ቅዱስ በደንብ እኔን አቅጣጫ ጋይድ ሲያደርገኝ ነበር። የእውነት ለመናገር እዚሁ እናዘዛለሁ፣ ኑዛዜ ስለሆነ ወንድሞቼ ስለሆናችሁ። ለምሳሌ ገብተው እንዳይናገሩ አልፈልግም ብዬ ያልኳቸው ወንድሞች ወንድማችን ተሜ፣ ወንድማችን ደምረው፣ ወንድማችን አቤላ፣ ቤካ፣ እነጆ፣ እነ ጀርሚ ገብተው እንዳይናገሩ ከገቡ አማኒ ከገባ ይግባና ይናገር ብዬ ነበረ። የኔ ነው እኔ ነኝ ያልኩትኝ። ለምን ለየህም ብላችሁ ካላችሁኝ ያልሆነ ነገር እንዳይፈጠር ብሎ በሚል ነው እንጂ እናንተ መናገር ስለማትችሉ የምትናገሩት ነገር ሁሉ በሳል ስላይደለ አልነበረም። እና እስከ መጨረሻው ሰዓት ድረስ እንደዚህ ብዬ ነበር፣ የእውነት ለመናገር ማለት ነው። እንግዲህ ፋውስ የሚጀምረው ከዚህ ነው። ወንድሞች እውነተኛ እንሁን፣ የብርሃን ልጆች ነን፣ እውነተኛ እንሁን። ይህም በማለቴ ወንድሞች አሁን በእኔ ላይ ቂም አትይዙ። እንዳይናገሩ ብዬ ነበር፣ በዚህ ፕሮግራም ላይ ገብተው እንዳይናገሩ ብዬ ነበር። እና መጨረሻ ዶክተር ሻውል ለፓስተር የደወለልኝ መግባት ያለባቸው ወንድሞች መግባት አለባቸው፣ በተለይ አቤል መግባት አለበት፣ መንፈሴ ጥሩ አይደለም መግባት አለበት ብሎ እኔ ጋ ጫና። ዶክተር ሻውል በጣም የሚመክረኝ ነው ይኸው እዚሁ ያለ ጫና የሚያደርግብኝ መስሎት ከህመሙ ጋር በተነሳ ለፓስተር የደወለና በውስጥ መስመር ነገረኝ። ፓስተሬም ይህ ነገር እንደዚህ መሆን አለበት ብሎ ሲለኝ ኦኬ አልኳቸው። በቃ ወደዳችሁትን አድርጉ ብዬ አልኩኝ። ፈውሱ የጀመረው ከዛ ነው ብዬ የምላችሁ። ለዚህ ነው ዶክተርን አሁን ቀስቅሼው ያመጣሁትኝ። ፈውሱ የጀመረው እዛ ጋ ነው። አንድ ሁለተኛ፣ እህታችን ሰብሊ ካለች ሰብሊ ሶሻል ሚዲያ ላይ ያው ተናግራ ነበር እኔ ላይ ማለት ነው። እኔ ደግሞ ምንም መልስ አልመለስኩላትም። እሷ ገብታ በእንባ ሆና ይቅርታ ጠይቀች እዛው ዶክተር ሻውል ጋር ማለት ነው። በቃ እዛ ጋር እግዚአብሔር ከገንዘብ መሰባሰቡን ባለፈ አላማ ነበረው በዚህ ጉዳይ ላይ ብሎ የሚለውን ተነጋገርንና በውስጥ የተሰማኝን ነገር የእውነት አቤላም ገብቶ ሲናገር፣ አማኒም ገብታ ስትናገር፣ ሌሎችም ስትናገሩ በኋላም ነደሜም ገብተው ሲናገሩ፣ ነተሜም ገብተው ሲናገሩ በጣም በቃ ውስጤ ተፈታ። መራር የሆነ ጥላቻ አልያዝኩባችሁም፣ ግን የሆነ ቅያሜ የሆነ ውስጤ ነበረ ማለት ደስ የማያሰኝ ነገር ነበረና በቃ ተፈታና ከዶክተር ጋር ስናወራ ውስጤ እንደዚህ ተፈታ እና እንኳንም ለፓስተር ደውለህለት አማኒ እንዲገባ አደረግ ማነው ሶሪ አቤላ እንዲገባ አደረጋችሁ እና በጣም ውስጥ የተፈቷል ብዬ አልኩኝና እድሉን ለዶክተር ልስጠው ከእንቅልፉ ቀስቅሼው ስለነበረ ያመጣሁት ለሱ ልስጠውና ከዛ ቤካዬ እነ ጀርሚ እነ ጆ ወደ እናንተ መጣለን። ኪሩም ሌሎቻችሁም ወንድሞች ዶክተር ስጣቸው። እኔ ስለተነሳ ኦልሬዲ እጠብቃለሁ። ኦኬ ቤካ አንተ ትቀርማል ይመስለኛል። ከጀርሚ ቤካ ቀጥል። በቃ ወንድሞችን ሊፈውስ በሚችል ጌታን ሊያከብር በሚችል የምንነጋገርባቸውን እንነጋገርባቸዋለን። ዶክተር ሻውልም ባለበት፣ ሌሎችም ወንድሞች ባሉበት፣ ሌሎች ወንድሞችንም አባቶችንም ጨምረን አባቶችን ሁሉ ጨምረን በጣም መገሰጽ አለብን። አማንዬ እዚህ ያለን ወንድሞች እና እህቶች፣ በተለይ ወንድሞች እዚህ ሶሻል ሚዲያ የምናገለግል ብዙ አባቶች አሉ። በእውቀት የበሰሉ አባቶች አሉን። በእድሜ በአገልግሎት በጣም የቀደሙ አባቶች አሉን። የእኛኑ ስንፍናችንንና አላዋቂነታችንንም ችኩልነታችንንም የትኛውንም ነገር እያዩ ነው እየሰሙን ነው። ዩቲዩብ ላይ ተቀርቶ ስለሚሄድ ማለት ነው። ቁጭ ብለው ከቤተሰብ ጋር እያዩ ነው። አይተው ምናልባት በዚህ ብጥብጥ ውስጥ እነዚህ ጎረምሶች ጋር ሄደን ብንናገራቸው ምናልባት ሊሰድቡኝ ይችላሉ ብሎ በሚል ፍርሃት ካልሆነ በስተቀር የሚመክሩንና እውነት ምን ትሉናላችሁ ብለን ብንላቸው ሊመክሩን የሚችሉት እውቀት የሌላቸው ሰዎች አይደሉምና አሁን ሰብስበናቸው ከካውንስሉም ይሁን ከኢትዮጵያ ወንጌላና ቤተክርስቲያናት ከመጋቢ ጻድቁ አብዶ ጀምሮ እዚህ ቲክቶክ ላይ ሶሻል ሚዲያ ላይ ወጥተን እናገለግላለን። በአንድም በተዘዋዋሪ መንገድ የኢትዮጵያ የወንጌል አማኞች ስለሆነ በአንድም በተዘዋዋሪ መንገድ የሆነ ወረቀት ጽፎ ማህተም መጥተው እኛን ተወኩሉናላችሁ ብለው ባይሰጡንም የምንናገረው ነገር ሁሉ በሙሉ በዓለም ዙሪያ የሚሰማን ህዝብ ስላለ እንወክላለን።
እኛ የኢትዮጵያ የወንጌል አማኞች ነን ወንጌላውያን ነን ስለዚህ ከዚህ በኋላ እናረጋው ሌሎች አባቶች ሊገስጹን የሚችሉ ያልጠበቅናቸውን ወንድሞችን ሁሉ ምርናስ ከባል በደንብ የሚነግሩን ማለት ነው ሰብሰባ አድርገን እንደውም ቪዲዮቻችሁንን እዩና በእኛ ላይ ያላችሁን ሂስ እንድትሰጡን በለን ማለት ነው በቃ እንጠጣታለን ጥጋችንን ይዘን የሚነግሩን ነገር ካለ የሚገስጹን ነገር ካለ አቁሙ ብሎ የሚሉን ከሆነ ለጊዜው በቃ እስቲ ጋፕ አርጉትና ለጊዜው ወደ ጓዳቹ ግቡና ጸልዩ ብለው የሚሉን አይነት ከሆነ የሚሰጡን እንደ ቤተክርስቲያን መሪነት የሚሰጡን የተክሳጽ ጊዜ ካለ ሁሉ እሱን ሁሉ ለመቀበል በጣም ዝግጁ ሆነን ራሳችንን እናዘጋጅ ወንድሞቻችን በጣም ብዙ ወንድሞቻችን በጣም ብዙ ታላላቆቻችን እየሰሙም ጭምር ስለሆነ ማለት ነው እና ያናርጋለን ቤካ ይቀጥል ቴንክ ዩ ጀርሚ ቅደመኝ ያው ከኔም ስለሚቀደም እሱ ብዙ ጊዜ ጀርሚ ቅደመና ከሱ በኋላ ጀርሚ እሺ ቀጥል ሰብሰብ ብያደረግኑ እንቀጥላለን ተባረኩ ሰላም ለእናንተ ይሁን ሁላችሁም ኤርሚዬ ስላገኘ ቀድሜ ሁለት ሰዎችን አመስግኜ ልጀምር ንግግሬን ከመጀመሪያ በፊት መጀመሪያ ኤፊ ይሄንን ፕሮግራም አይ ቲንክ በውስጥ ካወሩ በኋላ ቀጥታ እኔ ጋር ነበር የደወለልኝ ከዛ ደወለልኝና እንዴት እናድርገው ማንቤት ይደረግ በምን መንገድ እናድርገው የሚለውን ጉዳይ በደንብ ሲያማክረኝ ነበርና እንደውም ዶክተር ሻውልም ጋር ደውልና ከሱም ጋር አውራ ስላንድ አንድ ነገሮች ምናምን በጣም ትልቅ ስራ ሲሰራ ነበር በጣም ልግም ያልኩት ነበር በዚህ ጉዳይ ላይ አቤላ እንዲገኝ በዚህ ጉዳይ ላይ አማን እንዲገኝ እኔ ገብቼ መሃል ላይ ምንም ማሳመን የሚጠበቅብኝ ስራ የለም ራሳቸው የሚገኙበት ጉዳይ ነው ኤርሚ እንዳልከው ቀደም እነተኛ ፈውስ በመወሻሸት ውስጥ ያለም ፊት ለፊት ነገሮችን በትክክል በመነጋገር ውስጥ ነው እርግጠኛ ነኝ ብዙ ሰው የሚስማማው ሐሳብ ነው በያስባለው በኤርሚ በጣም የሚያዝንም በጣም ደግሞ እንደው ኤርሚንም ከውስጡ አንቀሮ ለማውጣት የሚሞክርም ሰው አይኖር ግን በሚያደርጋችሁ በርግጥ እዚህ ጋር ባላችሁ ሰነፍ ሰዎች ምናብራራውና ምንረዳው የኦርቶዶክስ እምነትም የለም በፍጹም ሲቀጥል ደግሞ የምታመልከው አምላክ ያድነህ የምትሰብከው ሲጀመር እኛም ያዋጣንለት ገንዘብ አይደለም ኤርሚን የሚያድነው ኤርሚን የሚፈውሰው የተጠራቀመው ገንዘብ አይደለም የሚፈውሰው አሁንም ቢሆን ኤርሚ የሚድነው የሚፈወሰው በአመለከው በሚያመልከው በአገለገለው በሚያገለግለው ፈጣሪው በሆነው እስትንፋሱን ሁሉ በሰጠው በእግዚአብሔር ነው የሚፈወሰው በዶክተሮች ብቃት በዶክተሮች የውቀት ብዛትና በተጠራቀመ ገንዘብ ብቃት አይደለም የሚፈወሰው አሁንም በእግዚአብሔር እና በጣም ወዳችሁብኝና በጣም አንሳችሁብኝ ነው ያገኘዋችሁ በጣም አዝኛል የምር በጣም ነው ያዘንኩት ግን እንደተናገርኩት ኦርቶዶክስ ቤተክርስቲያንን መሬት ላይ ያለው ወንድሜ ነህቴን እዚህ ሚዲያ ላይ ባላችሁ ሰነፍ ሰዎች አናብራራም እንደዛ ብለን አንቀመጥም ወንድሞቼ ሁላችሁም እዚህ ሚዲያ ላይ ያላችሁ ተናግሬም ያስደበርኳችሁ ሰዎች ካላችሁ እንደገና ደግሞ ምናልባት የአገልግሎት ፓዛችን የተለያየ ሆኖ ያልተግባባን ያልተስማማን ሰዎች አንገፋፋን ቁጭ ብለን ግን እናወራለን ከዛ ደግሞ በልዩነት መስመራችንን አክብረን አንተ በዚህ ስራ እኔ በዚህ ስራ ብለን መቀጠል እንችላለን ግን አንድ ነገር ግን እንድናስተውል ፈልጋለሁ ማታ ከአማኒ ጋር ስናወራበት ነበር ያነበብነው የእግዚአብሔር ቃል ህይወታችንን ይቀይራል ብለን ያጠናነው የእግዚአብሔር ቃል እንደገና ደግሞ ለወንድሞች ይጠቅማል ብለን ልንሰብክና ልናገለግለው ይዘነው የወጣነው የእግዚአብሔር ቃል ህይወታችንን ቻሌንጅ ማያደርግብን ከሆነ ከውስጣችን ጥላቻችንን ማያወጣ ከሆነ ከውስጣችን ቂምን ማያወጣ ከሆነ ከውስጣችን መራርነትን ማያወጣ ከሆነ አንድ ስቴፕ ለወንድሜ ቀደም ብዬ ልሂድ እኔ ልሸነፍ ወንድሜ ያሸንፍ እኔ ዝቅ ልበልና በቃ ወንድሜ ከፍ ብሎ ይታይ ግን ወንጌል ይቀጥል እኔ መስዋዕት ልሁን የሚያስብል ካልሆነ የምር መንሰብከው ወንጌል ይገባን አይመስልኝ በዚህ ደረጃ እድል እንድንሰጣጥ ካላደረገን ብለን በቃ እንደዚህ ወቅትን ሰቀሰን ነገሮችን ይዘን ማስቀጠል ምንፈልግ ከሆነ አይ ምናወራው ወንጌል እኛን ገብቶን አይመስልኝ ምንሰብከው ወንጌል እኛን ይገባን አይመስልኝ ምናገለግለው አገልግሎት ትክክለኛ ጤናማ አይመስልኝ
ስለዚህ አባካቹ አባካቹ ቃሉን ስናስተምር ለራሳችን ጃንጥላ ይዘን እንዳይሆን ለራሳችን ጃንጥላ እኛን ማይነካን ግን ከኛ አልፎ ሌላውን እንዲነካ የምንፈልገውን ቃል አንስበክ በቃ እኛ እንሸነፍ በቃ እንሸነፍ ተበድላህ አሁ ተበድላህ በቃ ተሸነፍ በቃ ቂመን አውጣው ጥላው ከሱ ጋር ምናምን እስከሞቴ ምናምን አትበል ፕሊስ በቃ ኑ ተቀራረቡ ግዴታ አንድ መሆን ግን አይተበቅባችሁ በቃ አንዴታ አንድ መሆን አንድ መድረክ ላይ ሆኖ የመቀጠል ግዴታ የለባችሁ መተ እኔ በማገለግልበት ወይም ደግሞ አበላ ወይም ደግሞ አማኒ ወይም ኤፊ ወይም ደግሞ ሜላ ወይም ደግሞ ሃኔል በሚያገለግልበት ያገልግሎት መስመር ሁሉም መጠቃለል የለበት ሁሉም በገባው በተረዳው ውስጡ ላይ ሸክሙ በከበደበት ልክ ወጥቶ ማገልገል ይችላል ወጥቶ መስራት ይችላል አፍተር ኦል ግን ሁሉም ሰው ለአንድ መንግስት ነው የሚሰራው ለአንድ መንግስት ነው የሚሰራው ስቶ ሲገኝ የሚስተውን ሰው ነው በዚህ ጉዳይ ስታል ብለን በውስጥ እንጠያይቅ ቻሌንጅ እንደራረግ አንገፋፋ አትድረስብኝ ብለኝ እንዴት አድርጌ ነው እኔንስ እንዴት ነው መታገኘኝ ለማረም አንተንስ እንዴት ነው ማገኘኝ ለማረም አንችልም ስለዛ በተቻለ መጠን ፕሊስ ብሎክ ያደረጋቸው ሰዎች ካለ ብሎክ ያደረጋቸው ወንድሞቻችሁን ፍቱ ስልክ ማታነሱ ካላችሁ አንድ ጊዜ አንዱ ተሸንፎ ሲደውልላችሁ ተደውሉላችሁ ስልክ ማንሳት ማትችሉ ሰዎች አላችሁ ይሄ በጣም መራርነት ነው በእውነት መራርነት እድል ስጧቸው በቃ ተሸነፈይ ነው በቃ አጥፍቼ ነው ሊበላችሁ አጠፋብኝም ይበላችሁ እድል ስጡ በቃ ከመጣ ተቀበሉት ስሙት አዳምጡት ይቅርታውን ስሙት ሐሳቡን ስሙት ምክንያቱን ስሙት ከዛ እንደዚህ ያረግን እየተካከመን አብረን መቀጠል ነው የሚኖርብን ኤርሚያ ጌታ ኢየሱስ ይወዳል እኛም በጣም ነው የምንወድ በደንብ ድነህ በደንብ ደግሞ ሁሉ ነገር ተስተካክሎ በዚህ መድረክ ላይ ድጋሚ ደግሞ በደንብ አብረን እንደምናገለግል ተስፋ አለኝ ደሞ እርግጠኛ ነኝ እግዚአብሔር ይፈውሳል እግዚአብሔር ካንተ ጋር ነው ሁላችሁንም ወዳችኋለሁ ዶክተር ሻውል ኤፊ በጣም ሪስፔክት አለኝ ለእናንተ በዚህ እንደው ማስተዋቂያልና ሀገር ኔክስት ዊክ ማክሰኞ ኤፍሬም ባለ ጊዜው ከኔ ጋር ቃለ መጠየቅ ይኖራል እና ኑና ኤፊን ደግሞ በራሱ ልክ ራሱ የሚናገርበትን መንገድ ተረዱት ሁሉንም ጥያቄ ጠይቀዋለሁ እንድጠይቅላችሁ የምትፈልጉት ጥያቄ ካለ በውስጥ ላኩልኝ እንደዚህ ያልን እነ ዳጊንም እነ ሜሎስንም እነ ሃኔልንም እነ ኤርሚንም እነ ዶክተር ሻውልንም እንደገና ያልጠሯቸው ደግሞ በጣም ሚዲያ ላይ መጣው ቢያወሩን ቢመክሩን ቢነግሩን የሚጠቅሙን ሰዎች ያመጣል በዚህ መንገድ አገልግሎታችንን እንቀጥላለን ስለዚህ አንድ ነን ማለት ነው ወዳችኋለሁ ኤርሚ ለተረኛ ስጥ አባረኮ እንደምነት በጣም ነው ማመሰግነው በጣም ደስ ብሎኛል በቃ የክርስቶስ የሆኑት ልጆች እንዲህ አይነት ልብ እንዲኖረን በጉ ኢየሱስ የበግነት ባህሪን ውስጣችን ጨመረ አውሬነታችንን ከኛ ውስጥ አውጥቶ ለወንድም እንደገና እድልን የሚሰጥ ልብ ሰፊነትን የወደቀን ለማንሳት የሳተን ለመመለስ የተሰበረን ለመጠገን ያዘነን ለማጽናናት የጠፋን ለመፈለግ ሰውነና ከዚህ አሮጌ አዳማዊ ማንነት ውስጥ ገና ስላልወጣን አንዳንዴ እንደዚህ ብልጭ የሚልብን ነገሮች ይመጣሉ ያለ መብሰል ነው ወይ ስሜታዊነት የመሆን ነው እሱን ሁሉ ያስተካከለን እንቀጠላለን ብዙ ቀደም አማኒ ከተናገረው ውስጥ አንዱ ያሰርኩት በጣም ብዙ ጥበብ የጎደለው አካሄዳችንና ንግግራችን አርቆ አለማየት ለእኛ መካከል ተፈጠረው ነገር በቃ ብዙ ኮ ማንግባባበት ነገር አለና የማንግባባባቸው እስክንግባባባቸው ግዜ ድረስ የቱ ጋ ነው ወተን ምንግባባው ከጀርሚ ጋር ካወራን ወይ ከዶክተር ሻውል ጋር ካወራን ከዶክተር ሻውል ጋር ላይቭ ላይ ወጣን በዚህ ጉዳይ እኔ አልግባባም ብዬ የሆነ ሰሜን ዋልታ ላይ ቢቆም እሱ ደው ዋልታ ላይ ቢቆም መቼም ቢሆን አንግባባም ከዛ ይልቅ ምናልባት በውስጥ ቢሆን ወደ መሃል መተን ከሁለታችንም ካለንበት ቦታ ላይ መተን የምንስማማበትን ዕውቀት በተረጋጋ ነገር ብናወራ በማሸነፍና ባለማሸነፍ ልብ ሆነን ሳይሆን በወንድማማች ልብ ሆነን ብናወራ ያልደረስኩበት ዕውቀት ካለ ደርስበታለሁ ያልደረሰበት ዕውቀት ካለ ይደርስበታል ጀርሚ ሚሆን ዶክተር ሻውል ማል ነውና እንደዛ ነው የምናረጋው ብዙ ጥበብ የጎደለው አካሄዳችን ነው በሰይጣንም እንደዚሁም ደግሞ ለወንጌል ተቃዋሚ በሆኑ ሰዎችም ዘንድ ምናልባት የአንድ ሳምንት እና የሁለት ሳምንት ወይ የሶስት ሳምንት ፌሽታና ደስታን ይረግጦ ያደረገ እና
አሁን የተፈጠረ ነገር ሆኖ ሳይሆን ቀደም ወንድምነት አቤላ እንደተናገረው በቃ የጥል ግርግዳ በክርስቶስ ኢየሱስ ፈርሷል። በመካከላችን ያለውን ነገር በይቅርታ እንዘጋለን። በስንፍና ባለማወቅ በስሜታዊነት በተናገረው ነገር የማንግባባባቸው ነገሮች ቁጭ ብለን እንነጋገራለን። በማንግባባባቸው ነገሮች አንዳችን ለአንዳችን የምንጎዳዳበት መሆን የለበትም። ከምንም በላይ ግን ቀደም እንዳልኩት ነው ከዚህ በኋላ ሌሎች የኛን ድካማችንንም ስንፍናችንን ወይ ጉዳችንንም የሚሰሙልን ስላሉ ዩቲዩብ ላይ የተቀረጸውን የሚሰሙ ስላሉ እነሱ ሰዎች ሁሉ እነዛ ወንድሞች እነዛ አባቶች ሁሉ ገብተው የሚያወሩን ጊዜ እንደሚኖር በእርግጠኝነት ነግራችኋለሁ። ኤርሚ ምናልባት ማይክን ከፈትኩት በዚህ መካከል እንግዲህ ብሎክ የተደረጉ ሰዎች አንተ ጋር እሺ ብሎክ ይፈቱ፣ እኛ አንጋ ያሉት ብሎክ ይፈቱ። ይህ መሀል ላይ ደግሞ ያዘኑ ለማስታረቅ የሞከሩ ቃላት አጠቃቀማቸው ያሳዘኑ ሰዎች ሙሉን ፍቷቸውና እዛ በኋላ እንደሌላው ጊዜ ደግሞ እርምት የሚያስፈልገው ካለ ይደረጋል። መልካም። እሺ፣ እኔ ጋ ሞዴሬተር እሺ፣ እኔ ጋ ያሉትን ጸጊ ወይ አንዳችሁ ቴሊያ ያላችሁ ፍቷቸው በሙሉ ማለት ነው። በእርግጥ በአንዲት እህት በጣም አዝኛለሁ። እሷንም ቢሆን እግዚአብሔር እኔንም እሷንም ይቅር ይበለን። ያዘንኩባት በመካከል ላይ አላስፈላጊ የሆኑ ቃላቶችን በጣም የምታወጣ እህት ነበረች። ይቅር፣ እዚህ ስሟን አልናገርም። በቃ በሙሉ ፍቷቸው ወገኖች። እሺ፣ ቴንክ ዩ አቤላ። ፍቃድ ከሆነ እሺ፣ ለሌሎች እድል እኔ ስትናሽ እናገራለሁ። መጨረሻ ላይ እናገራለሁ። ችግር የለም፣ ብዙ ካልሆነ ተናገር። ደም ብዙ አይደለም። እንግዲህ ዝርዝር ሀሳቦቹ ተቀምጠዋል። እርግጥ ነው ቀደም አቤላም የተናገረው አለ። እዚህ ጋር ሁላችንም አማን ሻሎምም፣ ቤካም፣ ጀርሚም፣ ዮሐንስ ታምራትም ሊትራሊ አንደበታቸውን ከፍተው ደምሮን የተናገሩበት ነገር የለም። እኛን ግን እያጋጩ ያሉ ሰዎች ልንገራችሁ፣ ላይቭ ላይ ገብቼ ተናገር ያለው ለአማን ሻሎም ስፔሲፊክ አድርጌ አማን ሻሎም ብዬ ነው የተናገርኩት። ኮመንት የሚጽፉ እርስ በርስ እንድንጋጭ የሚፈልጉ ሰዎች አሉ። በቃ አቤላ መብት ነው፣ ቀይ መስመር ብላለ መብት ነው። ግን ኮመንት የሚጽፉ እርስ በርስ የሚያጋጩን እኔ ጋር ሌላ ኮመንት ጽፈው አንተ ጋር ሌላ ኮመንት እየጻፉ የተለዩ ሰዎች አሉ። በቃ ይህን ቲክቶክ እየረበሹ ያሉት እኔና አቤላ አይደለም፣ ኤርሚና አቤላ አይደለም። ኮመንት እየጻፉ እርስ በርስ እያጋጩ ቤንዚን የሚያርከፈክፈዋል። ቤንዚን አንዴ ይቅርታ፣ እኔን አዳምጠኝ ፕሊስ፣ ይቅርታ እንድንፈወስ ካስፈለገ ፕሊስ ጣት አንቀስር። በቃ እኛ ራሳችንን መግዛት አቅቶ ልናገለግል ብለን አይደለም። አይ ኖ እያልኩ አይደለም፣ ግን እኛ እናገለግልጀርሚ ለምን ብሎ ታደርገኛለ? እኔ አሁን ዝማልኩ አለ ዝማልኩኝ አለ። እኔ ሀቁን ነው የምነግራችሁ፣ የእውነት ነው ምላችሁ። እኔ ጋር ምንም ችግር የለብኝም። እኔ አማን በአካል አግኝቼው አላውቅም። ቤካን በአካል አግኝቼው አላውቅም። አቤላ ቡና በአካል አግኝቼው አላውቅም። በአካል ያገኘው አንድ ቀን አንተን ነው፣ መርካቶ በቃ ጀሚ ማለት ነው። ሳገኝ ድንግጥ ነው ያልኩት፣ አንተም እንደዛ። ግን ማለት ነው እውነቴን ነው የምላቸው። እንዲሁም አማን ሻሎም ዛሬ በጣም በሚያስገርም ሁኔታ የተናገረው ነገር ገዢ ሆነ። ምን አለ? በቃ ልዩነታችንን በውስጥ እናርግ፣ አላዋጣንም አለ። ፔሬድ አሁንም ልዩነቱ እንዲሰፋ ግጭት እንዲበዛ እየተደረገ ያለ ሰውን በሰው እንድንጠላላ እያደረጉ ያሉ ኮመንታተሮች አሉ። ግልጽ ነው። እምቢ ከተባ ይሄ ነገር ሶልፍ ካላገኘ በተለይ እና አቤላ ቡና ጋና አማን ሻሎም ጋር ሶልፍ ካልተገኘ አሁንም እሳቱ መነሳቱ አይቀርም። ግልጹ ነው የምነግራችሁ። ስለዚህ ማከም ያለባችሁ ሰዎች አክሙ። ከስር ያሉ ማከም ያለባችሁ ሰዎች አክሙ። በቃ በየቤቱ እየገቡ እኔ አሁን ይስተካከላሉ ላሉ አለ አጠፋሉ ላሉ ከዛ የሆነ ቦታ ገባና ቻርጅ ያደርጉኛል። ቤካም ወግኖ ይመጣል።
አቢራቡና ወግኖ ይመጣል አማንሻሩም ወግኖ ይመጣል ይሄኛው ሶልፍ ካላገኘ አሁንም ቲክቶክ መረበሹ አይቀርም በቃ ይሄንን ሶሉሽን ይደረግ አይን እናወራለን እንደምዬ ለከነ መተላው ነገር በጣም ነው እኔም ያየሁት ያለ ግን ወንድማችን ጀርሚ የሚያለው የራሳችንንም በመግዛት እንዲሁም ደግሞ በመካከላችን የኡነት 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 እዚህ አላወራ በውስጥ ግን እናወራለን የኡነት ጸባጫሪ የሆኑ በጣም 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 ክፉ ሰዎች ግን እንዳሉ እኔ አይቻለሁ ወንድሞች ናቸው እህቶች ናቸው ምንም ጥርጥር የለውም ምንም ኤርሚያስ እንደዛ ሆኜ ከተገኘው እንደዛ መባል አለብኝ ያው አምላክ እግዚአብሔር ምስክር ነው በወንድሞችና በወንድሞች መካከል መቃረን መራበሽ ሰላም እንዳይፈጠር በጣም እሳት የሚለኩሱ በጣም የሚያረጉ ሰዎች አሉ በውስጥ ነግራቸዋለሁ እኔም ያየሁትን በውስጥ ነግራቸዋለሁ በሕያው አምላክ ፊት ያ በሚሆን በሰዓት ላይ ጀርሚ እንዳልከው የራሳችንንም ስሜት ባለመግራት እነሱ ፕሮቮክስ ያረጉን ድራይቭ ሲያረጉን እኛም በስሜት ፈረስ ላይ ሆነን በጣም ብዙ ያጠፋኑ ነገር አለ ከነሱ ያልተናነሰ ማለት ነው እነሱም ጥፋታቸው ይነገራቸዋል እኛም የራሳችንን ጥፋት አውቀን በሚቀጠለው ጊዜ ግን እንደዚህ መደረግ የሌለበትን ነገር በደንብ ውስጥ እንነጋገራለንና ደም ያልከው በጣም ነው እኔ የምስማማው አሉ ያለ ምንም ጥርጥር አሉ 100% ነው ያሉት የነሱን ጥፋት በእኛ ድካም ላይ የራስህን ለምን አታይም ብሎ በሚልም እነሱ የነሱን ከለላን ሰጥ በነሱም ድካም የኛን በደልና ኃጢያትም አንሸፍን ይሄን እናረጋው ተባረኩ ቢካይ ቴንኪው ቀጥል ቴንኪው ደሜ ቴንኪው ጀርሚ ያነሳችሁ ታሳብ በጣም ገጂ ሐሳብ ነው በሁለታችንም ዘንድ ማለት ነው ቤካ ወይ ኤርሚዋ ቀጥል ብራዘር ሰላም ክርስቶስ ይብዛላችሁ ሁላችሁም ከሰር ያላችሁ ከላይም ያላችሁ እሺ እሺ ያ እኔ በጣም ደስ ብሎኛል ስፔሻሊ ላንተ በተደረገለት ቸርነት እግዚአብሔርን አመሰግናለሁ ፕላስ ደሞ ወንጌላውያን አማኞች እንዲነን እኛ የተሳሰርነው በዘላለም ፕሮግራም ነውና ወነህትነታችን በሆነ ወቅት ላይ የሚቀር የሆነ ጊዜ ላይ ደብዝዞ የሚቆም አይደለም ተከፈለው በቀራኒዮ የመስቀሉ ስራ ላንነጣጠል ላንበታተን ላንናያይ ወንድምና ተሆነናልና እኔ በዚህ ደስ ብሎኛል በጣም ኮርቻለሁ እጅግ በጣም ኮርቻለሁ አይደለም የሚ በጣም እንወደው የእግዚአብሔር ሰው የወንጌል አርበኛ ይቅርና አንድ የፕሮፌሰር የሆነ ወንድማችን ቢታመም ከዚህም በላይ ተረባርበን እናሳክመዋለን ለምን ከተባለ እኛ ሁላችንም ባንድ በተከፈለው መስቀል ኦኬ ቤካ ተቋረጠ ይስማል ወገኖቼ ነኝ ተቋረጠ ኦኬ ቤካ ነው ተቋረጠው እሺ አይ ቲንክ ስልጋብቶበት ነው ወይስ ኔትወርክ ነው አይ ዶንት ኖ ካልሆነ ወደ ኪሩ ኒድና ከዛ ወደ ጆ ሄዳን እንግዲህ መጨረሻ ላይ ለዶክተር ሻውል ነው የምሰጠው ኦኬ እሺ ኪሩ ቀጥል ከዛ ቤካ ሲመጣ አንተ ከጨርስከው በኋላ ይቀጥላ ከዛ ወደ ጆን መጣለን እሺ ሁላችሁ አምላችኋለሁ እኔ ሲጀምር መጀመረው ከይቅርታ ነው በይቅርታ ደግሞ መጠይቀው ወንድሞቼን ላይ ያሉትን ሳይሆን መቅደም ያለባቸው እታቾ ነው ከኛ ጥሩ ነገር እንሰማለን መልካም ነገር እንጠብቃለን ብለው ከታች ታብታብ ያደረጉ ሼር ያደረጉ አገልግሎት እየደገፉ ያሉ ግን ያላከበርናቸው ሰዎችን ነው መጀመሪያ ይቅርታ መጠይቀው ታች ያላችሁ በሙሉ ይቅርታ እንድታደርጉልኝ ይፈልጋለሁ እኔ ሌላ ማውራው ብዙ ነገር የለኝም ዝርዝር ሐሳብ ካለኝ ከሁሉም ጋር የመገናኘት እድል ስላለኝ በውስጥ ማውራት ይችላልው ላይ ያላችሁ ግን ኤርሚንም ጀርሚንም አማንንም ከልጋይ ደምረው አቤላቡና ዮሐንስ ታምራት
ዶክተር ሻውል አንተንም ደገና ዳጊንም ኤፍሬም ባለ ጊዜም እንደገና ተመስገን እዚህ ሌሉትን ሁሉ ሃኒኤልን ሜሎስን ምናልባት ያልታዘዝኳቸው ነገር ቢኖር ሁላችሁንም ይቅርታ ስለማያሳንስ ቤካንም ጨምሮ ሁላችሁንም ይቅርታ እላችኋለሁ ወንድማችሁ ነኝ ባጠፋ እንደፈለጋችሁ መስደብ ትችላላችሁ እኔ በውስጥ በኩል በመነጋገር በመሰዳደብ ራሱ ቢያስፈልግ በውስጥ በኩል ብዙ ሰው ጋር ተነጋግሬያለሁ ምክንያቱም አደባባይ ስላልሆነ ተነጋግረ ያው ተዘጋጋለ በሁለተኛ ቀን ታወራለ እዚህ ጋር ግን ያላከበርናቸው ታች ያሉ ሰዎች እኔና ባለቤቴ ስናወራ ልጆች እስኪተኙ ምን ተጠብቅበት ጊዜ አለ ልጆች ሲተኙ እናወራለን እንላለን ልጅ ፊት ማይወራ ወሬ አለና ልጅ ፊት ማትሉ ሲጋለ ነው እኔን ጨምሮ ማንል ሰዎች ከዚህ በኋላ ልጅ ፊት አይወራም ብለን ምን ነው ነገር ቢኖርን ለማለት ወዳለው ምክር የለኝም ከኔ የምትበልጡናችሁላችሁም ወደ ላይ አልመጥም ከሁላችሁ ማንስ አክብራችሁ አብራችሁኝ ስላላችሁ እግዚአብሔር ያክብራችሁ ለማለት ወዳለው ኤርሚዬ ስለሆነው ነገር ደስ ብሎኛል ደሞ ይገርም የጠሉ የሚመስሉ ሰዎች አንተን የሚወዱ ሰዎች አግኝቻለሁ ኮመንት እየጻፉልህ የነበሩ ነገር ግን አንተ ጋር ገንዘብ አስገብተው ኔ ጋር የላኩ ሰዎች አሉ ይገርም ለምን ተናገራላችሁ ማለት ሰዎች ምንስ ቢሆን እንዴ አይኔ ያልከው አልጠላውም ብለው ለኔ በውስጥ የላኩ እዚህ ጋር ተመዘገቡ ብዙ ሰዎች አሉ ስማቸው ማስመዝገብ ያልፈለጉ ያቅሜን አስገባለሁ ያሉ ገንዘብ ያልጠቀሱ ብዙ ሰዎች አሉ እና እግዚአብሔር ይባርካቸው ብዙ ሰው ይወድሃል ይናደዱብሃል ግን ይወድሃል በቃ ስለዚህ ፍጹም አይደለንም እንሳሳታለን እናጠፋለን ለማለት ወዳለው እህቴ ቲጂን ጀምሮ ነው ይቅርታ አምለው እና ሁላችሁም ከዚህ በኋላም ግን ላጠፋ ስለምችል ሳጠፋ እንደፈለጋችሁ ልትናገሩኝ ትችላላችሁ ለማለት ነው ሰፊ ሰዓት አልወስድም አክብራችሁ ስላዳመጣችሁኝ አመሰግናለሁ ተባረኩ ቴንክ ዩ ኪሮ ተባረክልን እግዚአብሔር አምላክ ይባርክ ወንድማችን ቴንክ ዩ እሺ በቃ ስልክ መሰለኛ ሰጣ ቀጥል ከዛ ወደ ጆን መጣና ከዛ ደጋሪ ነገር አስቸጋሪ ነው ቀጥላው ነው እሺ ሐሳቤ ልጨርስና እሺ ሐሳቤን ስቀጥል ዶክተር ሻዋል እዚህ ያሉ እግዚአብሔር አምላክ ይባርክ ሌሎች ወንድሞቻችንን በጠቅላላ ወንድማችን እንደሚያስልን ለማገዝ በዚህ ልክ መረባረባችሁ እጅስ በጣም ሚገርም ነውና በክርስቶስ ያለን አንድ ልብ እና በክርስቶስ የደረገል ባንድ በሰብ ጥላውስ መሆናችን ለጥላቶቻችን ማለት እንዲ ፊዚካሊ ሳይሆን ላይክ በሐሳብ ደረጃ ለሚቃወሙ በሚገርም አይነት መልኩ አንድ መሆናችን ያረጋግጥንበትና ሌሎችም እንኳን ቢታመሙ እኛውን ገናማኞች በቂዎች እንደሆንን ከበቂም በላይ እንደሆንን የተረጋግጥበትና የታየበት ትልቅ ነገር ነውና እግዚአብሔር አምላክ የተመሰገነውን አንድ ነገር ወቁ እዚህ ያላችሁ እኛ ወንጌላዊ አማኞች ነን ማንንም ሰው አይደለም የሚመስ የመሰለ የወንጌል አርበኛ ይቀርና ሌላ እንኳን ወንጌላ አማኝ ታሞ ቢሆን ዶክተር ሸዋል ሌሎችን መተው አይ እናሳከም እናም ብሎ ቢሉ ሁላችንም ነው ተረባረብ እናሳከመው ለምን ከተባለ እኛ ሁላችንም ወንድምና እህት ስለሆነ ወንድምና እህትነታችን ደግሞ በዛለም ፕሮግራም ያለቀለት ጉዳይ ስለሆነ ነውና ሶ በጣም ደስ ብሎኛ በጣም ኮርቻለሁ ሁላችሁንም እዚህ ያላችሁ ወንድሞቻችን እግዚአብሔር አምላክ ይባርካችሁ ሌላው ነገር ደግሞ ምናልባት እኔ በስንፍና ያልተገባ ነገር ከኔ አንደበት ወጥቶ ከሆነ በጣም ይቅርታ ልጠይቅ ወዳለሁ ግን አንድ ቀደም ወንድማችንም እንዳለው ይሄን ነገር አታቁም በሚል አይነት ነገር ሳይሆን እንደተባለም በውስጥ ወንድሞች ባሉበት ተሰባስበን አቋም በያዘ መልኩ ደግሞ ይቅርታ ጠይቀን ያ ፕሮግራማችን ወይ አገልግሎታችን ወደፊት እንቀጥላለን ከዛ ባሻገር ግን ምናልባት ባለማወቅኝም በስንፍና ባልተገባ ነገር የተናገርኳቸው አላስፈላጊ ነገሮች ካሉ በእኔ ቆጠርብኝና በጣም ይቅርታ ኤርሚዬ ታቃለህ ምን እንደምወድ በምንም አይነት መልኩ አንተ እንደማላስነካ የተረጋገጠ ነው የሚታወቀ መሆነስ ስለሆነ ማለት ነውና አንዳንዶች የሆነ ጊዜ ላይ በተፈጠረው ነገር ልክ አንተን አሳልፈ የሚሰጣቸው መስሏቸው ደስ ብሏቸው እጃቸውን ዘርግቶ ቀይ ምንጣፍ አንጥፎ ነበር ሊቀበሉኝ የሞከሩት ግን ቤካ ነው
ሚካ ኤርሚን ይወዷል ለኤርሚ ትልቅ ሰፊ ልብና ሞታለው በማን በምን ማይት መልኩ ኤርሚን አስነካም አርለሜም ሌሎችንም ወንድሞችንም ቢሆንኔ አላስነካም በሌላ ቤተምነት ውስጥ ያሉትና ወጪስ በጣም ነው ሞዳቹ በጣም ነው ማከብራቹ በዚህም ውስጥ ያላችሁ እህቶች ወንድሞች ምናልባት ባልተገባ ነገር ተናግራችሁ ከሆነ በጣም ይቅርታ በጣም ወዳችኋለሁ ወይ ይከተላል ወይ ደግሞ ይከተላል ጌታ እግዚአብሔር ይባርካችሁ ወዳችኋለሁ ተባረክ የሚይዋ Thank you ቤካ ተባረኩ እግዚአብሔር አምላክ ይባረክ እሺ ጆ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይሁን ኤርሚዬ በጣም ደስ ብሎኛል ዛሬ እንደዚህ ስለተገናኘን ሁላችንም በጣም አሴት አድርጌያለሁ እና በጣም ነው ሞዴ ከበመጀመሪያ ከስራ ያላችሁ ሁላችሁን በጣም ነው ሞዳችሁ ገስት ላይ ያላችሁ ጀርሚ ቤኪ አማንሻ ሻውል ዶክተር ሻውል ኪሩብ እንዲሁም አቤልጂ ወንድሜ ከታች ደምሮ አገልጋይ ደምሮ ሁላችሁንም በጣም ወዳችኋለሁ ዛሬ ደስ ብሎኛል በጣም ብዙ ጊዜ ውስጤ ሳብሰለስለው የነበረ አንድ ነገር ነበር ቀደም ጀርሚ ተናግሮታል ኤርሚን የጠበቅኩት የነበረው በውስጥ በኩል ሰብስቦ ሁሉም ስለሚሰማው እግዚአብሔር እንግዲህ እንደ ጥላ እንደ ታላቅ ወንድም ሲያድርግ ተሰሚነት ሲሰጠ ሁሉንም ሰብስበ የመቆጣት የመኮርኮም ሁሉም አክሰሱ ያለ ከዛኔ የተቆረጠ ቪዲዮ ስለሆነ የደረሰኝ ግራ ገብቶኝ ነበር የመጀመሪያ ጊዜ ምንድነው ጆ ጀርሚ ምናም ግሩፕ ሲባል እንደ ግሩፕ በሌለን እንዴት ብዬ የተወሰነ ቀን በጣም አብሰለሰልኩና በጣም ላገኝም ሞከርኩኝ እና በጣም ስለሞድ ያላሰብኩትም ነገር ስለሆነ ማለት ነውና የሆነ ሆኗል ከዚህ በኋላ ጀርሚ እንዳለው እኔ መለለን ፈልገው ማንንም ሰው ጠርተበው ውስጥ ማንንም ሰው ጠርተ አቤት ማይል ይለም ለምን እንደዚህ ያረጋችሁ እንዲና እንዲ ማለት ትችላለ ያጠፋ ሰው መገሰጽ አለበት መዘለፍ አለበት ብዬ አምናለሁ ጥፋት ያጠፋ ሰው እና እሱን ብታደርግላለው ሌላው እንግዲህ በጣም ስላንተ የተሰለተረባረቡ ቅዱሳን በጣም ደስ ብሎኛል አሴት አድርጋለሁ የመጀመሪያው ነው ተላንትና ዶክተር ሻውል ጋር በቀደምለት ስላላስገባኝ ቅዱሳን ደግሞ ምንድነው ቂም ይዘ ምናምን ሲሉኝ እኔ ቂም ጭራሽ እንዴት አድርጊ ቂም ይዤ አላስገባ ብሎኝ ነው ብዬ እንደውም ለዶክተር ሻውል ጽፌ ለነበር እሱን አንተ እንዳደረክ ሳቅ አሁን በጣም ደስ አለኝ ተላንትና በመጨረሻ ታይም እንተራጋ ጊዜ አግኝቼ ነበር ኤፊ ጋር ማለት ነው ኤፊ ያስገብቶኝ የተወሰነ ሞክሬ ያለው አብሬ ለመሆን በሌሎች ቤት ግን ሚሎስካም መግባ ስላልቻልኩ ነው ያለበርኩት ኤኒዌይ ሁላችሁንም በጣም ነው ሞዳችሁ በጣም እጅግ በጣም ማለት ነው ወንድሞቼ እኔ ግን አንድ መናገር ምፈልገው እኛ ክርስቲያኖች አንድ ቃል ሁሉ ጊዜ ሰንቀልን ይዞም ይገባ እንዴት ነው ከወንድም ጋር ውስጣችን ተቃርኖ ነገሩን ሳንፈታ ከወንድም ጋር አንዳች ነገር ካለብ ሂድና ውቀሰው ከዛ ባይሰማ እንደዚህ ሁለት ይዘ ሶስት ይዘ ከዛ ለቤተክርስቲያን ነገራት የሚል መጽሐፍ ቅዱስ የምናስተምር አስተማሪዎቹን አገልጋዮችን በተለይ ዋይ ለምንድነው ይዘን የመጸለይ አቅም እንዴት አገኘን ቂም ይዘን ስልክ ስንደውል እንኳን ስልክ የማይመልስ ወንድሞች አሉ ቂም ነው ሳንናገር እንኳን ዝም ብሎ ማለት ነውና እንዴት ነው ቂም ተይዞ ጌታን ማገልገል እኔ ጥያቄ ነው አሁንም እንዴት ነው ጌታ ፊት የምትጸልዩት በርግጥ ጌታ ይሰማል ጌታ ይሰማል በጣም በጥያቄ ውስጥ ሆኜ ተናግሬ ማቃለሁ ኤርሚ መቼም ጌታ ይሰማኛል ለማትለኝ አቃለሁ ብዙ ወንድሞችን ነው ይሄን ጥያቄ ማቀርቡ ሁለት ሶስት ቀን እንኳን ፀሐይ እስኪገባ ድረስ በመካከላችን ተጠራርቶ በቃ አንተን በዚህ ቀጥል ከዚህ እወዳለሁ ተቃቅፎ ልዩነት ካለ መለያየት ይቻላል አብሮ ይበላ የጠጣሰው በአንድ ማድ በልቶ የጌታን ስም ጠርቶ ከዛ በኋላ ጸሎት ወደ እግዚአብሔር ታደርጋላችሁ ካደረጋችሁስ ይሰማችኋል እንደዛስ ከሆነ የእግዚአብሔር ቃል ውሸት ነው ወይ ለኔ በጣም ይከብደኛል ወንድሞቼ በጣም ይከብደኛል የእግዚአብሔር ቃል እግዚአብሔር ቃል ኮንድም ጋር እንዳች እንዳለ ስታቅ በመሰዊያ ላይ ነገሩን ቁጭ አርገ ሂድና ፍታ በመጀመሪያ ነው ፍታ በመጀመሪያ አሳፈታ ያው አቢል ምስክር ነው
ጀርሚ ምስክር ነው እኛ ማመን አለ በልብ ነው ከመጸለያት ምን አለ አለክ ስለከለ የለም በፍጹም እርግጠኛ እንጸልያለን እስኪ እንጸልይ ስለነሱን ላለን እኛ ስለምንቃወሙ ሰው እንኳን ሳይቀር ትክክለ አይደሉ ማስተኛ ናቸው ስለሚባሉ እንኳን በጣም እንጸልያለን ደስ ብሎን ማለት ለምን ያምላካችን ቃል ያስለሆነ ቻሌንጅ እንደራረጋለን እንዴት ነው እናንተ ቂሚዛቹ ልዩነት ተፈጥሮ አመት ሞላው አመት ሞላው ወንድሞች ትጸልያላችሁ አዎ መጸለይ ቀላል ምንም በእስልምናም ይጸልያል በኦርቶዶክስም ይጸልያል 24 ሰዓት ረጅም ሰዓት መጸለይ ከእኛን ከእግዚአብሔር ጋር በትክክል ኮኔክሽን እንዳለን አረጋግጥልንም ታቃላችሁ ስትጸልዩ ማን ነው የሚሰማችሁ ወዴትስ ነው የምትጸልዩት ክርስቶስም ጌታ ኢየሱስ ክርስቶስ ከመጸለያችሁ በፊት ብሎ ያስተማረው የጌታ የኢየሱስ ክርስቶስ ትምህርት ነው አብዛኞቻችን ለጌታ ለኢየሱስ ክርስቶስ ትምህርት ነው ቆም ነው የኢየሱስ ክርስቶስ ትምህርት አይነካም ብለናል ኦኬ በክርስቶስ ትምህርት ምን ኖር ከሆነ ታዲያ እንዴት ነው ቂም ይዘ ጥላቻ ይዘ ግሩፕ የሚባለው ነገር ይዘ ከዛ በኋላ ለጸሎት ምናምን ወዴትኛው እግዚአብሔር ዛሬም ጥያቄ ነው ይቅርታ አድርጉልኝ ይሄን መድረክ ስላገኘ ነው መቼም ይለኝ የለም እንዴት ነው መጸልዩት ቅዱሳን መዚህ ውስጥ ብዙዎቻችሁ ችግር ያለባችሁ ወደ እግዚአብሔር ስትጸልዩ ጸሎታችሁ እንደማይሰማን ይልነግራችሁ በዚህ አጋጣሚ ይፈልጋል በእግዚአብሔር መንግስት ውስጥ ከዚህ በፊት ተናግሬ ያለው እስር ቤት እንዳለ እወቁ የመጨረሻውን ሳንቲም ሳትከፍል ቂም የምትባል ትንሽ ሳትከፍል አትፈታም ብዙዎች ታስረን ያለ ነው በዞች ማለት ነው ከእግዚአብሔር መንፈስ ጋር ኮኔክሽን የለን እስራት ውስጥ ነን እያልን የተፈታ የለን ውስጣችን አልተፈታም እንተዋወቃለን ስንታይ ኦኬ ግብዝነታችን ህሊናችን ይወቅሰናል እግዚአብሔር ከልባችን ይልቅ ታላቅ ነው ልባችን ባይፈርድብን በፊቱ ረፍት እናገኛለን ልባችን አሳርፈ እግዚአብሔር ከኛ ልብም ታላቅ ነው እኮ የተሰወረ ማጥያት አለ እኮ አይደለም የተገለጠ ይዘን ይያወቅን ማለት ነው ይያወቅን ሶ ይሄንን እንድናስተካክል የለበጣ እንዳይሆን የውሸት እንዳይሆን ኑሯችን ገብቷቸዋል የውሸት እንዳይሆን አሁን ካልተፈታ በትክክል ፈታችሁ ወንድሞቻችሁ ጋር በትክክል በፍቅር ካልኖራችሁ ህብረት አይደለም ያስፈልጋችሁ ካልተስማማችሁ የትምህርት ልዩነት ካለ የስተትም ካለ አብራችሁ በልታችኋል ቢያንስ አብረን በልተን ጠጥተናል ቢያንስ አንተ ትብስ አንተ ተባብለናል ሶ ሁልጊዜ የሚያመኝመ እንዴት ነው የሚሰማው እኔ ስምጸልየው ጸሎት እግዚአብሔር ሆይ ተሰማው ይሆን እያቄ ነው ተሰማኛለ ትመልሰዋለ ስለነሱ ስጸልይ እሺ ልቤን ፍትት ያለ ነው ኦኬ አንዳንዶች ጋር ደውያለሁ ስልካ ያነሱልኝ አንዳንዶች ቤታት መጥ ብለው አገለሉኝ አልተሰማኝም ኦኬ ይሰማኛል እግዚአብሔር ስለነሱ ይሰማኛው አያችሁ ዳይላማ ውስጥና በጣም ፈተና ውስጥ ገብቼ አቃለሁ ምክንያቱም ንጹህ የሆነ ጌታ ንጹህ የሆነ ወንጌል እስከ ገባን ድረስ በተለይ ደግሞ ከኛ አገልጋዮች ብዙ ከተሰጠው ብዙ ይፈልጋል መገረፍ የሚገባው ነው ያል ይገረፋል ይላል ብዙ የተሰጠው ብዙ ይገረፋል ይላል you see ስለዚህ ቂም አለ አሁንም መገኛነት ማትፈልጉ መታያየት ስሙን መስማት ማትፈልጉ ብዙ ወንድሞች አላችሁ ጌታ ፊት እንዳትጸልዩ እኔ መልእክት ላስተላልፍ እንዳትጸልዩ ስማችሁ ሰዎች ላይ ነው ያን ድራማ ምን ሰራው ኦኬ ለክ እንደ ፈሪሳውያን የጸሎት ርዝመታቸው የመበለት ቤት ገብተው ሲጸልዩ በስማአ ነገር ግን የታሰሩ በደቀ መዛሙርት ጫንቃ ላይ ማያድርጉትን የሚጭኑ ወጥተው ግብዞች የሚናገሩ ናቸው እንዳንጸልይ በቃ እናቆም ዛሬውኑ ሁላችሁን ፍቱ ያለበለዚያ እኔ የሚታየኝ ሁሉም ቦንዴጅ ነው አብዛኛውን ቦንዴጅ ታስሯል ጥቂት ትንሽዬ ቂም ያለችብ ከስር ቤት አትፈታ ያ የእግዚአብሔር ህብረት ውሸትህን ነው ብዙ አስመሳይ ሰዎች ትላንትና በእግዚአብሔር መንፈስ ተነክተው ያሳዩት የነበረውን አክት ዛሬ ማለው ለማለት ሲያሳዩ እናቃለን መጽሐፍ ግን ይላል ሞታል የሞቱ ነገሮችን አጽና መልስ ፍቅርህንም አንሳ ይላልና ፍቅር ይበልጣል ከሁሉ ነገር ከጸጋም ስጦታ ከሚገርም ከሚያስገርም ከታዋቂነትም እግዚአብሔር የሰጠን የፍቅር መንፈስ ነው እንወቃቀስ ችግር ካለ እንቦቃቀስ በውስጥም በደንብ አርገን እና ለንፈራራ ይገባም ሁነተኛ ፍቅር ፍራትን አውጥቶ ይጥላልና ኤርሚ በጣም ነው ሞድ
የተሰማኝ ስሜት ይሄ ነበር በውስጥ ለተወክሰን ሲገባ እኔ እንደውም ቁራጩን ስሰማ ምንድነው ያልኩት በግል እኔ በደልኩ በደላል እንደ ጀርሚን ብዬ በውስጥ እንተን ብዬላለሁ ስላልመለስክልኝ ተውኩት ስለዚህ ሶ እንደዚህ እናደርግ በጣም ፍጹም የሆነውን ነገር የፍጻሜ ማሰሪያ ሆኖ ፍቅረን እንልበስ ከዚህ ውጪ ምንም ማለት አልፈልግም እጅግ በጣም ነው መወዳችሁ ማከብራችሁ ጆሮ ያለው ይስማ እግዚአብሔር ጸሎታችንን አይሰማ ጸሎት ያለን ሰዎች እንመለስ እኔ ያበደልኳችሁ ሰዎች ካላችሁ በጣም በኔ ያዘናችሁ ካላችሁ ያላስተዋልኩት ሰው ነኝና ሁሌ አጠፋለሁ ሁሌ በደላለሁ በንግግሬ ባካሄዴ በሆነ ነገር ካላችሁ በጌታ በኢየሱስ ክርስቶስ ስም ይቅር በሉኝ ምሕረት አድርጉልኝ ምሕረት አድርጉልኝ እኔ እንዴት ከብልቴ ጋራ እርስ በርሱ ማይጋጭ ከብልቴ ይማራለሁ እንዴት አድርጌ ብልቴ ንበላለሁ እንዴት አድርጌ እርሱ ሊጠፋፋ የሚገነጣጠል ብልትጄን አይደለም የተጠባበቀ የተሳሰረ ብልትጄ ከሱ ማራለውና እጅግ በጣም ነው ሞዳጁ የምር ነው ሞዳጁ ከልቤ ነው ሞዳጁ እቤት ያትድረስ እንኳን ያላችሁ ምንም ሳላረጋችሁ እኔ በጣም ነው ሞዳጁ ቂም የለኝ ስደውልላችሁ ስልኬን አንሱ ስደውልላችሁ ስልክም አንሱ ስለዚህ ሶ ወዳችኋለሁ ሌላ ማለት አልፈልግም ዛሬ ደስ ብሎኛል ኤርሚ እኔ ይቅርብ ይያለው አንተም ይቅርበልኝ ያጥፋው ጥፋት ካለ መረጋ አርጌላለሁ በጣም ተባረክ ቴንክ ዩ ወንድምነት ጆዬ ተባረክ እንግዲህ እኔ ነኝ እኔ ጋር እንዳትመጡ እኔም እናንተ ጋር አልመጣም በየተናገርኩት እኔ ነኝ ያንን ለማለት ምክንያት የሆነኝ ደግሞ በመካከለ ላይ ተፈጠሩ በጣም አሁን ቀድም ሲሪየስ የተናገርከው ጆ አይደለም እውነተኛ ነው ብለን ካል የእግዚአብሔርን ድምጽ በወንድሞች በኩል በምን አይነት አመጣጥ ሊመጣ እንደሚችል ብዙዎቻችን አናስተውልም በቃ ሰውየው ዝም ብሎ ጥክ ስለሚያቅ እኔ ነገረን ምናም ነገር ብለን ምን ላው ነገር አለና አሁን ከጥቂት ደቂቃ በፊት ጆይ እናገረው የነበረው ጄኒዩን የሆነ የእግዚአብሔር ድምጽ ነው ጄኒዩን የሆነ የእግዚአብሔር ቃል ነው እውነተኛ ነው ብለን ካልን ስተትን ማን ያስተውላት አላደል ብሎ የሚለው ቅዱስ ዳዊት ስተትን ማን ያስተውላታል ይላል ከተሰወረ ኃጢያት አንጻኝ የድፍረት ኃጢያት እንዳይገዛኝ ባሪያን ጠብቀኝ በዚያን ጊዜ ፍጹም ሆናለሁ ከትልቁም ኃጢያት ነጻለሁ ይላል ዳዊትን የመሰለ እግዚአብሔር ሰው የለም በጣም እግዚአብሔር እንደ ልቤ ብሎ እንግዲህ የመሰከረለት ሰው ነውና በተገለጠው ኃጢያቱም ላይ አንተን ብቻ በደልኩ በፊትህም ክፉ ማደረግሁ ብሎ የሚናዘዝ ሰው ነው በተሰወረ ኃጢያቱም ላይ የሚናዘዝ ሰው ነው ከተሰወረ ማለት ያ ኃጢያት የተሰወረው ከዳዊት እይታ እንጂ ከእግዚአብሔር እይታ አልተሰወረም ወንድሞች እዚህ ገስት ላይ ገብተን ለምረትና ለይቅርታ ኑ ብዬ ጠርቻችሁ እኔ ላጠፋው ጥፋት አደባባይ ነው ይቅርታ ይጠይቃችሁ ለዛ ይቅርታ ለመስጠት የምትቸገሩ ሰዎች ካላችሁ ለኔ አይደለም ወየው የሚባልልኝ ለእናንተ ነው ወየው የሚባለው እናንተ ኤርሚ አለማበባው ይቅርታ ልጠይቅት ፈልጋለች አስገባት ችግር የለም እኛ ያወራን እየወጣን ዶክተር ሻለውን እንሰማለን ካለውን ከታችሁን እሺ ቴንክ እና እናንተ ይቅርታ ብላችሁኝ እኔ ቢዝባችሁ ወየው የሚባለው ለኔ ነው በሰውም በእግዚአብሔርም ፊት እውነተኞች እንሆን ወንድሞችና እህቶች በጣም እውነተኞች እንሆን በተለይ ወንድሞች እዚህ አሁን ይቅርታ እየተጠያየቀን ያለን ሰዎች በጣም እውነተኞች እንሆን በውስጥ ከሰዎች ጋር ቴክስት ስንደራረግ ምንድነው የተጻጻፉን ምን መለስንላችሁ እነሱስ ምን ጻፉልን እነሱ ክፋትን በጻፉልን ፈንታ እኛ ምን ብለን መለስንላችሁ ጎዳናቸው በነግራችን ደውለውልን ቴክስት አድርገውልን ለዛ ምላሽ ምን ብለን ሰጠን ይሄንን ሁሉ ታሳቢ በማድረግ ማለት ነው ማንንም ብሎ አይደለም ጆ አሁን እዚህ ጋር ይቅርታ ሲጠይቅ እኔ ይቅርታ ሲጠይቅ ማንንም ጆሮዬን ቆንጥጦኝ አይደለም ከክርስቶስ እንደዚህ አልተማርኑ ድካም አለ በህይወታችን ያ የተፈጠረው ነገር በመካከላችን ያመጣው ዳሜጅን አይተናል ከዚህ በኋላ እንዳልኩት ሌላ ብዙ የእግዚአብሔር ሰዎች ይገብታው በደንብ መገሰጽ ባለብን የሆነ ቢያንስ የሚዲያን አጠቃቀም ከኛ እንደው የተሻለ መረዳት ያላቸው ሰዎች ካሉና ወይ ደግሞ መደመጥን እግዚአብሔር በሰዎች ፊት ሲሰጠን በምን ያህል ጥንቃቄ እዚህ እግዚአብሔር በሚያቀው እንደምታውቁት ከኛ የተሻለ ሊናገሩ የሚችሉ ዕውቀት ያላቸው
بتمرت شلو تاچو بان بتمرت وكاتاچو بينفرسي درجة ميستمرو تللك جزوف أبي أتكرسياناتن بميلين درجة ميكوترز ميستدادرو ليستدادر ميميشل أو كاتي الله تشوف سوتش أزي مكاكلاتشن ألو أزي عندش دسمة توسوس ألو سنسمع تشو بنول مانت أجاب تشو إخبار ببزو مكر ببزو إخبار قال أو كاتي أتشك تشو ببزو تكساس ببزو يهيبت لممد مثال اليوم ميشل واندموتشن ناتوتش ترالك سوتش ألو أني بتعامل في الرجال وبعد لفوت زماناتوتش أنا وراتوتش እግዚአብሔር እድል ሲሰጠን ቀላል ነገር አይደለም ያንን እድል ዝም ብለን ያላግባብ በመናገር በማናለብኝነት ፓስተር ታሬ ሁሌ የሚለኛል የኔ መካሪና ገሳጭ ከፓስተሪና ከሚስቴ ቀጥሎ እንደውም በመጀመሪያ እሱ ነው ያገኘውትኝና ይሄን ጉርምስናን ተው ይለኛል እ ጉርምስናን ይሄንን የሚለኝ አደባባይ ላይ አይደለም በውስጥ ማለት ነው فيت لفيت سنورا ينن غرم سنان تو بغرم سنا ونجيل اي سبكم This is a تالاك وندم منفساوي مري اميغا سسا اندازي بلو ينقرال بزو جزي تاني چاني چيب بتاقالو ፓስተሬ በዚህ አይነት ቃል ባይናገረኝም እስም ሉክ እንደዚህ ማለት ነው ምንድነው የጻፍከው ወጣ ብሎ ይለኛል አንሳው አይጠቅምም ሰውን አያነጽም ብሎኛ ቃል አንተ ማን ስለሆንክ ነው እኔንም ታዘው እኔ በራሴ ሙሉ ሰው አይደለም እንዴ ምናም ነገር በያላልኩ አንሳው ሲለኝ አነሳውት እጅ በቃ አነሳውት እዚህ መካከል በጣም ብዙ ወንድሞች እህቶች አሉ ይሄ ተከለ አይደለም ያደረከው ብለው ስኪሉን ድረስም አልጠብቅም ተከል ባልሆንኩበት ነገር ይቅርታ ጠይቃለሁና ፕሊስ የጌታ ልብ ይኑረን የክርስቶስ ልብ በጣም ይቅርባይነት ነው እኔ ጆ ቀደም የተናገርከው ነገር ሕያው የሆነ ያምላክ ድምጽ ነው በጣም አሁንም ቋጥረን ይዘን እዚህ ገስት ላይ ብቻ ስለገባን ምን እናገር ሰዎች ልብና ኩላሊትን በሚመረምር በሕያው አምላክ ፊት ነው ያለነው ተልቁ እግዚአብሔር የሱ ልጆች ተብረን ተጠርተናል እሱ ደግሞ እንድናገለግል በመንግስቱ ውስጥ ይሄንን እድል ከሰጠን እዚህ የተቀመዘ የሚመጣ ጋስት سنልክ ማነው ፎሎ አድርገው ኖቲፊኬሽን የመጣላቸው እኛን ተከታተለው የሚሰሙ ሰዎች አሻንጉሊቶች አይደሉ ህዝቡንም አይደለም አይደለም ለእግዚአብሔር ትልቅ ሰዎችን እንኳን አፍረን የውነት በቃ ይሄን ያህል አባት ፍለፊታችን ቆመን እንዴት ነው ይቅርማን ባባል አንተ አጣፈርም እንዴ ትልቅ ሽማግሌ ፍይት ቆሞ ይቅራትልም እንዴ ይቅራትም እንዴ አንቺ እንዴት ነው የሚያርግሽ እንዴት ነው የሚያርግ እስቲ ችኩል ችኩል አትበል እስኪ ስማ አባቶችን ስማ አባቶችን ስሚ ተብሎ ሽማግሌዎችን ስማ ሽማግሌዎችን ስሚ ተብሎ በሚል ማህበረሰብ ውስጥ ነው ያደግነው ትልቁ ኢየሱስ እኛ ውስጥ ሆኖ በመንፈሳችሁ ሽንገላ ይዛችሁ ዋሽታችሁ የምትወጡ ሰዎች ወዮ ከተባለ ደረት መደቃት ካለበት በእናንተ ፍጥነት መደቃት ስትፈታ ልቀቅ ስትለቅ ልቀቅ ልቀቁ ወንድሞች እናቶች እግዚአብሔር መስከረ ነው ልቀቁ አለበለዚያ እንዱ ንግግራችን እንጨት እንጨት እንዳለ ጌታ መንፈስ ቅዱስ አብሮ አይቆም የሰው ልብ በንግግር አይነካም ወይ በንግግሬ የማይነካ ሆኖ ነው የምትወጡት እግዚአብሔር ልባችንን እንዲፈውስ ሰዓት ተቀበሉ እሺ ኦኬ ንጹህ እሺ ዓለም ነች እሺ ሌላ ሰው መስሎኝ ነው ይቀርታ እና እንደዛ አይነ ሰዎች እንደሆነ እሺ እኔ አሁን አንዴ በጣም ልቤ አዝኖባታል ብዬ ካልኳት እህት አንዷ ዓለምናት ይሄው መጣች ቀደም አልናገርም ይሄ ከዛው ፊት ግን ተናግሬያለሁ ምክንያቱም ወይ እኔ ገጥሞኝ የገጠመኝ ኮሜንት ስጽፍ ምጽፋቸው ኮሜንቶች አልተመቹኝም ከዚህ የተነሳ በውስጥ መስመር ራሱ ባለፈው ስናገር አደባባይ ላይ ስሟን ጠርቼ ተናገርኩት አንዷ ሷናት ሌላኛይቱ ሮሚ ሮማን ሮማናት ሮሚየን በጣም ይቀርታል አንቺና ዓለምን ስማችሁን ፍለፊት ጠርቼ ተናግሬያለሁ እነዚህ እህቶች በጣም እኛ ወንድሞች በመንጋጭ ሰዓት ላይ በኮሜንትና ሮሚም የመጣሽ አንበሳም ጉርጥም ግንጥም የምታወርጁ ብዬ ቃሉን እንኳን ቃል በቃል ተጠቅሜዋለሁ እና አንቺ እኔ አቀማቃት እህትናት እኔ በጣም ተቀበለ እህትናት ዓለምን ቢሆን ጭምር ግን ሲጽፉ ያየኋቸው ነገር ስላልተመቸኝ የሚሆነው ነገር ሁሉ ስላልተመቸኝ በግልጽ ተናግሬያለሁ ዓለምዬ በጣም ይቅርታ
كومنت انكواتس صفلين بوست على ملس كلاتم نكيات عدلم نكيات عدلم هلوك انت تتعالتن اندمان بزاو اندمان كار لبي مياك عليك زي بيرم كالي ناقرال واندماتشن زيد دال لزي هون سلق بادة سبلونيا سوري دكتور يسلاك ويو با دكتور نقر نمچ عرشالي من چرسو اني اند سكند بچال ناقرنا دوتا ارمي من دنو سوم يتناقرنو سوچ بان ناقر دسي لنيال كاون بوالا لمن من يهن ساكاك انوستونو اندمي اورا ساك ايون بتايون امي غاواتو يونت بتام يكبرينو قجبي يمساماونا يبقاو ليلو تشاچن بكومنت يغرتام تايك عالبن بلاچو وستاچو يالا كومنت لاي مزاف تشلالاچو كزا بلاي دغمو يغرتا فريو يتايال قدم جو سناغر اندنبرا فريو دمو مندنو سلكان ستو يوجو بيدبوللي مالانسابت مكنيات يلم وي دمو ليلا سو كيرا سمين سلطرة ودالو كيرا يه اني دول اللي هالو سلطرق لمن انده ترق باي قبانيم تاكار لانتا بالا نسا ياني فريوي تاي نغا فريوي تاي ينا كالا ورروك متاوك اسن كيرا يه كالا ورروك متاوك اسن جو يه ليلو چاچن من دسو نادر جنا اللي ارمي اهول الناس بلت بقا يبقا يبقا مني منوست اندال بتايو نومي قباتشونا اني بان ناقرنا دكتور سلال سو تناقرو بنجرس ليلا من ناقر يلبسو دمو عند ديقا بي ناقر نوملو ليلا عند مالة مفلقو يه لايك ارتاتة ارتاتشو زي قست لاي يالمتاتشو قدم سيبال نوزالي يه متاو ثيرمي بتقام لتاسب بتامي قبا نايفا زماري داقي ابراويت داقي ليلو تشو من نميلا تلانتنا ايتنال عدار نيادروت ተኝቶ ሊሆን ይችላል በእንደዛ ፖዚቲቭሊ በጣም ተረዱ ይቅርታውን ሌላ ጊዜ ቤታቸውን ከፍቶ ወንጌል ሲሰብኩ ፍሬውን ነውና አሁን እንትን በጣም እርግጠኛ ሆኜ የምነግራችሁ እኔ ገብቼ ታቃላችሁ ከዚህ በፊት በኤርሚ ጉዳይ ወተናል ከዚህ በፊት በጣም ነው የሚያደክመው ገስት ላይ ተቀምጦ ሰውን እንዲያርጉ ማለት እኔ ጸጋ በስቶላቸው ነው ስላየውት ድካሙን አቃለሁ سو አስገብቶ እስቲ አንተ ተናገር ምን ትላለ ምልት በጣም ነው የሚያደክሙ ጸጋ በስቶላቸዋል በዛ እንረዳቸው ያልገቡትን በዛ ነው እንረዳቸው በፍጹም ይቅርታን ላለመስጠት አይመስለኝም 100% እቺ ለምናገር ነው የገባሁት ወዳቸዋለሁ ተባረክልኝ ትጂዬ ክሪዬ ቆይሳታለ ተባረክልኝ እህታችንን እብራዊትንና ወንድማችንን ዳጊን እንደዚህ ወንድማችንን ኤፍኤም በተመለከተ አንድ ነገር ነገር ይሄ ፕሮግራም የመራ ግብር ሲጀምር ከነ ዶክተር ሻውና ከነ ፓስተር ታሪኩ ነናቲ ነ ፓስተር አላዛር ሆነው ሲነጋገሩ ሲመካከሩ መቼ መሆን እንዳለበት እንትን ካሉ በኋላ በጣም ይገርማችሁ ደውለው ለኔ ወንድሞቻችንን ልንጠራቸው ነው ብለዋሉ ማንን በየሰን ከብሎክ ሁሉ እፈታለሁኝ አለች ኢብራሂም ወንድሞቼን ፈታቸዋለሁ እነግራቸዋለሁ ይምጣዋለች ኤፍሬምም እንደዚህ ነው ያለው በሕያው ጌታ ፊት መነግራችሁ ዳጊም በኋላ ላይ ልክ እንደዚህ ነው ብለ ያለው እና አንዳችን ካንዳችን ተመካክረን ስለምናረጋው ይሄንን እኛ ብቻችን ሆነን አናደርገው ነው ያሉት እንግዲያው በቃ ለአቤልም ለቲጂም ለማንሻሎም ነገሯቸውና ሌሎችም ደሞ ለሌሎች ውርስ በርስ ይነጋገራሉ ነው በያልኩትኝና በጣም ደስ ብሎኛልና ጌታ እግዚአብሔር ዘመናቸውን ይባርክ ስለ ወንድማችን ዘማሪ ኤፍኤ እና እንደዚሁም እህቴ ኢብራዊት ወንድማችንም ዘማሪ ዳኒ የምንጨርሳው ነገር ሁሉ እንጨርሳለና እናንተም እግዚአብሔር ዘመናችሁን ይባርክ ሁለቱ እህቴ ዓለም ትለውን አጭር ትበለና አጭር እናርጋው ወንድማችንም زيد አጭር ብሎ ከዛ በዶክተር ንግግር እንጨርሳለን አጭር አድርገን ተባረኩልን እንዳለችው ትጂ አሁን በጣም መቀመጥ አክቶኝ ወንበሩ ላይ በደረቴ ሶፋ ላይ ሆኜ ነው ማወራችሁ በደረቴ ተኝቼ ማለት ነው መቀመጥ ብዙ ስለማልችል ተማሙ በጣም እንትን ስለሚለኝ እንደዛ ሆኜ ነው ማወራው ግን በጣም ደስተኛ ነኝና ዶክተር ሻውል በጀመረው ፕሮግራም በዚህ የገንዘብ ማሰባሰብ ላይ እግዚአብሔር ከገንዘብ ማሰባሰቡ ባለፈ ወነተኛ ፈውስንና ወነተኛ መፈታትን እግዚአብሔር አምጥቷልና ተያለምዬ በጣም ይቅርታ እንግዲህ አይኔ ላይ ሲገጥመኝ የገጠመኝ ኮሜንት ወይ ሳንብ ተጨናብሽ ይሁን አላቅ
በጣም ይቅርታ ምክንያት አልደረደረም በጣም ይቅርታ እንደዚሁም ወንድማችን ዜድም በጣም ይቅርታ አለም ይልስተሽ ከዛ ዜድ ይናገርና ከዛ ወደ ዶክተር ሻውን ነው ይላል ሌሎች ከዚህ በኋላ ጋስት ካላካችሁልኝ ይቅርታ በሌላ ቀን እናረጋዋለን ይብቃ ማለት ነው ተባረክ እሺ አለም ይቀጥል ጸጋና ሰላም ለእናንተ ይሁን እንዴት ናችሁ ወንድሞች በዚህ ሁኔታ ሰላያችሁ ደስ ብሎኛል ኤርሚዬ መታመሙን ምን እንደሆነ ባላቀም ቆይቻለሁ ከሰማው እየጸለይኩለት ነው ባይዘው አኔ አዲስ አይደለም ሲመጣም ሲነገረኝም አልደነገጥኩም ለምን ስለማቅ አቃለው ወደውም አለው በጣም ነው ወደው ባይዘው ይሄን ደሞ ያቃል ከዱሮ ጀምሬ ነው መከተለው ግን አንድ ሰው ያው ብዙ ምክንያት አታብጅ ስለተባለ አንድ ሰው ተስቷል ብዬ ሳስብ እንደኔ ሐሳብ ወይም እንደኔ እይታ እናጋራለሁ ወይም ጽፋለሁ ኮሜንት ፐርሰናል ራሱ የዛን ቀን ራሱ በውስጥ ዋትስአፕ ስጽፍለት አራት ነጥብ ብሎ ይሲወጣ ቤት ከፍቼ አብራርቻለሁ እኔ በበኩሌ በይቴን ከፍቼ ሌሎችም እንዲናገሩን እንደናገር አድርጌያለሁ ከዛ በተረፈ ግን እኔ ወንድሞች መካከለ ውስጥ ጠብ እንዲዘራ በፍጹም ማልፈልግ ዛሬ ራሱ አሁን ብሎኩን በ30 ሰው ነው ፍቱኝ ብዬ ስናገር የነበረው እንድፈታ መናገር ስለላለብኝ ምክንያቱም እኔም መፈወስ ስለላለብኝ እኔ ማዝኘበት ነበር እሱ ማዝኖብኛል ምክንያቱም እኔ ኤርሚያ አንድ ጊዜ ብቻ አለም ላይ ላይ ስሜን እየጠራ በተደጋጋሚ ነው የተናገረው እነት ለምናገር በእውነታን የዛሬ አመት አካባቢ በጣም በተደጋጋሚ ግን ልከሰው ሳይሆን ብዙ ጊዜ እኔ ምህረት አድርጌለት ነው ያለፍኩት እወደዋለሁ በጣም ነው የምወደው ባለፈው እንደውም ቪዲዮ ሳይራሱ እንዴት እንዳለቀስኩ ልነግራችሁ አልችልም በጣም ነው የምወደው ግን እንደ ወንጌል ጥፋት መስሎ ሲታየኝ ግን እጽፋለሁ የትኛውንም ሰው ስለማልም ምክንያቱም እዚህ ጋር ያገናኘን ወንጌል ነው የሚያለያየንም ወንጌል ስለሆነ እኔ ያን ነው ለልምፈልገው ብዙ ተንግቼ ነው ያወራዋችሁ ስላለ እኔ አንድ ቀንም በጌታ መካከል በታችም በዚህም ሆናችሁ መታዳምጡኝ አንድ ቀንም ቪዲዮ ላማንም ወስጄ ሰጥቻለሁ ላቤላም ወስጄ ሰጥቻለሁ አንድ ቀንም የነሱስም በሚጠራበት ቦታ ምግቡ በያላቀም ካሉ አንድ አንድ ቁጥር ይጻፉልኝ ካሉ እኔ በጌታ ፊት በጭንቅላቴ ተዘግዝቄ እንደገና ጾም ጸሎት ይዤ ይቅርታ ጠይቃለሁ እንደገና አንድ ቀንም ጌታ በሚያቀው በጌታ ፍት ነው መነግራችሁ እኔ ባልቲ ጂጂ ነው ተጣሉ በያላቀ ግን ፊት ለፊት ለሚመጣው ነገር ኮሜንት ሚዲያ ላይ ለወጣው ነገር ኮሜንት መልሳለሁ ሰው በስሜቱ በሚሰማው ነገር ስሜታ ይሆናል ይመልሳል ምክንያቱም እኔ ያለኝ እውነት ነው ብሎ ሰው ስለሚይዝ ማለት ነው ከዛ በተረፈ ግን አንድ ቀን በወንጌል መካከል ገብቼ ልክ እንደተባልኩት ሴት ሆኜ አላቅ በእውነት ለወንጌል ገባይ ነገር ግን ፊት ለፊት ነው የምናገረው ምህረት አድርጌላለሁ የዛን ቀንም ሪከርድ ልኬላለሁ በልጆች ለስለልጆች ምህረት አድርጌላለሁ በደሙ ተሸፈንኩላ የሚል ሪከርድ ልኬላለሁ አይቶ ሰምተው ከሆነና እኔ ወዳለሁ አሁን አይደለም ማቀ ቶታሊ ስትመጣ እየተቀየርክ ስትመጣ ምንድነው ኤርሚዬ ፊቱ እየተቀየረ መጣ ብዬ ጠየቅኩት ሰው አለ እከሌ ከሌ ማለት ስለማልፈልግ ነው እና በጣም ነው የምንወድህ አሁን ወደፊትም ቢሆን የሳተ ነገር መስሎ ሲታየን እንነጋገራለን ምክንያቱም እኔ አሁን ያንን ቤት ከፍቼ ልናገር ይቻልኩት ስትናገረኝም ብሎክ ነበርኩ ዛሬ ራሱ ሁሉም ተፈተው አንዳንድ ልጆች ላይ አልተፈታንም ዛሬ ራሱ ፊየር ያልሆነ ነገር ነው የተከሄደው ለምን ብሎክ አልተፈታንም ሁላችንም እኔ አሁን ብዙ ሰው ነው በዛም በዛም ተሮሮጦ እንድፈታ ያደረገኝ ማለት ነው እኔ ምረት አርጌላለሁ ወዳለሁ ግሩፕ ማለዛ ግሩፕ ላይ በጣም ነው ምንጸልይልህ ከሚገርም ነገር ስምክን እየጠራን ማአት የሚወዱ ልጆች አሉ በንባ መውደድና ግን ስትስት ዝም ብሎ ማየት ይለያያል ስትስት ዝም ብሎ ማየት ይለያያልና እንወዳለን እንጸልይልሃለን ምረት ከእግዚአብሔር ነው እግዚአብሔር መልካም ነገር ያደርጋል ያገለግልከው ጌታ እንደማይጥልና ቃልን ምክንያቱም እግዚአብሔር ክፉ ስላለው ነው የተጠቀመባቸውን ሰዎች እንደስለማይጠት እንጸልያለን ምረት አርግላለን የምሬ ነው ምለ በጣም ነው ሞዴርሚ እኔ ደጋግሜ መንገር አያስፈልገኝም ከድሮ ጀምሬ እስካሁን ድረስ መከተል ስለምወድ ነው እያጠፋህም እከተላለሁ እያለማህም ምክንያቱም እኔ ማጠፋለሁ ልክ በዛው ልክ ማለት ነው ምረት ስላረክልኝ ደስ ብሎኛል ምረት አድርግላለሁ ጸጋ ይብዛል አባረክያት አባቡ ጭንቅላት ላይ ቆመን ኢየሱስ ጌታችንን እንዲከፍ እናረጋዋለን እባብ እየሰል ቀጥታ ስለ ዘንዶ ስለ ሰይጣን ነው የምናገረው ስለ ሰው አይደለም በቃ ኢየሱስ እግዚአብሔር ልጅ ጌታ ነው ሌሎች ኤርሚዬ እካ 30 ሰከንድ ላውራ 30 ሰከንድ ምንድነው የምናገረው እኔ ምንድነው የምናገረው በቶቻችን የተነጋገረውን ነገር ከልቦቻችን እናርገው ተግባራዊ እናርግ በአንደበት ብቻ መናገር አይደለም ተግባራዊ ማድረግ ይተበቀብናል ተባረኩ አባረክ ምንነት እሺ ቴንክ ዩ እሺ ዜዲ ወደ አንተ ልምጣ አጠራ አርገ ነው ባለፈው ኮሜንት በውስጥ አርገልኝ ዜዶ
አይ ቲንክ ቻራት ነጥብ የምትለዋ ነገር እኔ እጅ ላይ ለምዳለች እና ንግግርም ላይ ባፌ ብቻ ሳይሆን ስብከት ላይ ብቻ ሳይሆን አንዳንዴ ሰዎች ሲጽፉልኝ በቃል አለመመለስ የምመልሰው እኮ አለ ልጽፍ የምፈልገው አለ ምንም እንትን ምንድን ነው እንትን የቀበሮ ባህታዊ መሆን አልፈልግም እና መመለስ ይፈልጋል ውስጤ ግን አራት ነጥብ ብየላለሁ ሰው አንድ ማጽፎ ለጻፈው መልስ መመለስ እኮ ነበረብኝ መልካሙን መመለስ ሲያቀታኝ እና አንዳንዴ ጫዋ ለመምሰል አይነት ነገር ሆኜ እንደዛች አራት ነጥብ ምትል ብቻ ጽፍና ከዛ ግን ዜዶ አራት ነጥብ ጻፍኩና እንዳትመጣልኩት ነው አይ እንደዛ ነው ያልኩት ዜዶ አረ ኤርሚ ይቅርሱ እሱ ይቅረ ምንም ችግር የለም ካልሆነ አውጥቻ ነበረው ካሜራውን አዙሬ እኔ ነኝ የጻፍኩት እና ግን እንደዚህ ያለ ግን በጣም ትልቅ ይቅርታ ዜዶ ኤርሚ ከፋ አድርጋቸው የሚናገሩትን እሺ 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 ጆ ተቆጣጠረው ከኋላ ያለው ዛፎቹ ሳቡኛ እየለዛ ነው አይ ነው ዶክተር ሻውል አንድ ሰዓት ከኔ ወደ ኋላ እንደሆነ አውቃለሁኝ አይ ቲንክ እሱ ጋር አሁን 6 ነው መሰለኝ ደሜ ያው ብዙ ጊዜ ንጹህ አታበራም ብዙ ጊዜ ቤክዬ ትዕግስትም አታበራም ኤርሚዬ አሁን አይ ነው ደክሞሃል ሶፋ ላይ ነኝ ብለሃል አይን ነገር በአይን ይገባል እንደሚባል እኔ ብዙ አልናገርም አንድ ደቂቃ በላይ አልወስድም መጽሐፍ ቅዱስ እንደሚናገር በአንድ አካል ብዙ ብልቶች አሉ የብልቶቹ ስራ ሁሉ ግን አንድ አይደለም ይልና እንዲሁ ብዙዎች ሳለ የተለያየን ሰው አለ በክርስቶስ ግን አንድ አካል ነን ይላል መጽሐፍ ቅዱስ ሲናገር ይሄ ቀን እንደሚመጣ አቅ ነበረ ይሄ ማለት በቃ ንግግሮቻችን በጣም ከባዶች ነበሩ የሁላችንም አንዳችን በአንዳችን ላይ የሰነዘርነው ቃላቶች አንዳንድ ጊዜ በዓለማውያን ዘንድ እንኳን አሉ ወይ ብለን ብንጠይቅ ምናገኛቸው ናቸው ወይ ቢሳስብ ትንሽ ውስጤ ይጎዳልና ገኔ ይሄ ጊዜ እንደሚመጣ አስብ ነበርና በቃ እኛ አንድ አካል ነን ቀኔ አሁን ዛሬ ምንድነው የምትረዳው ብትሉኝ ከዚህ ውጪ መሆን እንደማንችል ነው እኔ አላቅም ከዚህ በፊት ኤርሚ መታመምን አላቅም በጌታ ፊት ነው መናገረው ምንም ውሸት አልዋሽም አላቅም እኔ መታመምን ጭራሽ እንደሚያምን ማለት ነው ዳኛውስ ባያቅም ጥቂት ሰው አገር እኔ ጭራሽ ፈጽሞ አላቅምና ልክ እንደውም እኔ ዶክተር ሻውል ባለፈው የመጀመሪያ ቀን ሲሰበስብ የመሰለኝ አይ በቃ ልክ ይሄንን ነገር ሊያደርግ ነው የመሰለኝና ያ መሆኑን ስሰማ በጣም ከልቤ ነው ያዘንኩት በቃ ማለት ጌታ ሆይ ለካ ብዙ ዝም ብለን ነው እንትን የምንለው እንጂ ለካ አንተዋወቅም ወደ ማለት ነው የመጣሁትና እርሚዬ በዛ ሁሉ ነገር ውስጥ ሆነ የምታገለግለውን አገልግሎት ጌታ ይቆጥራል አንተ ማለት ኤርሚዬ በቃ ምንም እኮ አንተን እኮ ምንም ማለት የማንችለው እኮ ታላቅ እግዚአብሔር የሰጠን ስጦታችን ነህ እኔ በቃ ያንን ማለት ነው ፈልው በጣም ትልቅ ስጦታችን ነህ እዚህ ውስጥ ሁሉ ጊዜ ነው የምናገረው አንድ ነገር አለ አንዳችን አካሉን ለመገንባት አንዳችን ትልቅ ነገር ይዘልን መጣ እንችላለን አንድ ሰው ደግሞ እዚህ መካከል ያለ ጠጠር ይዞ ሊመጣ ይችላል ጠጠር የሆነች ነገር አካሉ ላይ ቁጭ የሚያረጋት ጠጠር የሁላችን ስራ አንድ አይደለም የሁላችን መንፈሳዊነት እኩል አይደለም በሁላችን ውስጥ የሚገለጠው ጸጋ ልዩ ልዩ ስለዚህ ይሄንን ነው ማክበር ያለብን ይሄንን አይተን ይሄንን ተያይዘን ኦኬ ኤርሚ አለ ዜድ አለ የሆነች ነገር ለአካሉ የሚያበረክተው ምንድን ነው በቃ ያን ወንድማችን ከፍ እንዲል ወንድማችን እንዲያድግ በመምከር በመገሰጽ ይዘን መሄድ አለብንና ባለፉት ጊዜያቶች የተወራወርናቸው ቃላቶች በጣም ከባዶች ናቸው ነገር ግን የምህረት አምላክ እግዚአብሔር ምህረት እንደሚያደርግልን እርግጠኛ ነኝ በዚያ ምክንያቱም ከይቅርታ በላይ ስለሌለ ከፍቅር ውጪ ስለሌለ ክርስቶስ ኢየሱስ ፍቅር ነው በቀራንዮ ያሳየን በመስቀል ላይ ያሳየን ያ ፍቅር ጠላቶችን የወደደበት ፍቅር ነው ስለዚህ እዚህ መካከል በክርስቶስ ኢየሱስ ዳግም የተወለድን ሁላችን አንድ ይሆንልን እኔ ከዛ በኋላ ባሉት ጊዜያቶች አንዳንዶች
ክፉ ነገር እንድናገር ሌላ ቤት ያለው ለምሳሌ ክፉ ነገር እንድናገር በኤርሚያ ላይ ይፈልጋሉ ሊሆን አይችልም ቪዲዮን አይችልም የሆነ ጊዜ ንዴት ሊኖርብኝ ይችላል የሆነ ጊዜ ግን ይሄ ቀን እንደሚመጣ ግን አቅናቅ ለዛ ነው ብዙ ቦታዎች ላይ ሁለቱም ቦታ ላይ በተቻለ መጠን የማቀራረብ ስራ መስራት ፈልግ የነበረው ስለዚህ ጌታ ኢየሱስ ዘመናችን ይባርክ ኤርሚያ በጣም ወድሃለሁ አይ ላቭ ዩ ማይ ብራዘር እዚህ ውስጥ ያላችሁ በእኔ ያዘናችሁ በጣም ይቅርታ አድርጉልኝ አንዳንድ ጊዜ ሰው ነኝ እኔ ምሳሳታለሁ ይሄው ነው በተለይ አሁን ትላንትና ማታ አንዱን ባነሳ ትላንትና ማታ እኔ ኤርሚን ምን ያልኩት ነበር አሜሪካ ስትመጣ ወደዚህ ልመጣ እችላለሁ ስትል ለምሳሌ ምን ያልኩኝ ነበር ኤርሚዬ እኔ ቤት ነው የምታርፈው በለህ ሚል ኮሜንት ጽፈና ያየሁት አንተ ግን በውስጥም ላኩልህ ማንንም እንዳይስድብኝ የዚህ ያለ ወጪ እዚህ ያለ በቆይታ ሚኖር ወጪ በኔ ነው አልኩ አንተ እዚህ ላይ ሳደርግ ግን መካከላችን እኔ ማለት አንድ ጊዜ አይምሮአችን እንዴት እንደሆነ ራሱ ግራ ይገባኛልና አሁን አታሽካፕ የሚል ከመካከላችን ሰዎች አሉ ማለት እትስኮ እኔ ነኝ ያለኩት እኔ ነኝ ለወንድሜ ያለውን ፍቅር ማቀው ያለኝን ፍቅር ማቀው እኔ ሰው ሊጣላ ይችላል እንጂ ጠላትነት ውስጣችን ከተዘራ ከባድ ነው ብዬ ማምን ሰው ነኝ እኔ ትምህርቶቻችን ላይገናኙ ይችላሉ ግን ያ አለመገናኘት ግን ጠላትነት ከወለደ የትኛው ወንጌል እንደሆነኛ ምናምን ራሱ ግራ ነው የሚገባኝ እና ቢያንስ ቃላቶቻችንን ብንጠነቀቅ እኔ ነኝ ያልኩት ኦኬ ይሄ ሰው ብሏል ያድርገው አያድርገው የራሱ ነው ስለዚህ ዛሬ ጥሪ ማቀርበው እኔ እዚህ ኤርሚዬ ለአንተ የሚሆን ክፍል አላጣም እኔ አልጋ ይለቀቀልህ እኔ ታች ቤዝመንቶኝ አንተን አስተናግድሃለሁ ከነ ቤተሰብ እዚህ በምትመጣበት ጊዜ ስታርፍ የዚህ አሜሪካ የሚኖረ እንትን በእኔ ነው ወንድም አለ ተባረክን ወንድምነት በጣም ነው ማመሰግነው ስለኔ ወጣቻለሁ አከብራቸዋለሁ አይ ላቭ ዩ ወንጌል ይከተላል ፍቅራችን ይከተላል ኢየሱስ ክርስቶስ ጌታ ነው በቃ የተካፈልነው መንፈስ ይሄ መንፈስ ነው ዶክተር ሻውል በቃ ስላንተ ሳላውራ ከወጣው ትንሽ ልታመም ይችላል ስለዚህ ስላንተ አንድ ነገር ልበል በውስጥ ብያለሁ በቴክስትም ነገር ያለው ሁለቱን ሶስት ቀን በፊት እኔ ይሄ ወንድማችን ይሄ ዶክተር ሻውል በእውነት ነው ማለት እግዚአብሔር ለኛ ስለሰጠን በቃ ልናመሰግን የሚገቡን ነገሮች አንዱ እንዲህ አይነት ሰዎችን እግዚአብሔር ስላላሳጣን ነው በልብ ሰፊነት እኔ አብረን የሆነ ነገር ጀምረን ነበር ግን ሁለተኛ ቀን ላይ መቀጠል አልቻልኩም ድካሜ ነው ያየሁት አልቻልኩም ምን አይነት የትግስት ምን አይነት ትልቅነት እንዳለው ያየሁት በዚህ ሁሉ ነገር ውስጥ ዛሬ ላለንበት ለዚህ ነገር ስላበቃን ስለዚህ ባንተ የሰራ እግዚአብሔር ዶክተር ሻውል ክብሩ እርሱ ይውሰድ በእውነት አንተ በጣም የተባረክ ስጦታችን እንወድሃለን እንሰማሃለን እናከብርሃለን ሌሎችም እነ ፓስተር ታሪኩ ሸቱ ሌሎችም እዚህ ስስሩ የነበሩ በሙሉ በትልቅነት መንፈስ ያገለገላችሁን ጌታ ኢየሱስ ይባርካችሁ ፍሬው ይሄ ነው ፍሬውን አይታችኋል ተባረኩልኝ ወዳቸዋለሁ ምህረት አድርጉልኝ ባጠፋሁት ነገር ብሩካን ዘዲ የተባረክ እግዚአብሔር አምላክ ዘመንን ይባርክ አሜን አንድ ማስተካከያ ነገር ልናገርና አንድ በዚሁ ከኔ ህመም ጋር በተገናኘ ነገር ያለችዋን በ3 ደቂቃ ውስጥ ተናግሬ ለዶክተር የትልቅ ጊዜ እንሰጣለን እሱን በጥሞና እንሰማለን ቢታንያ በሚል ስም የተጠራው ወንድም የጻፍከው ኮሜንት ተከለ አይደለም ፕሊስ ይሄን ስም ጽፋችሁ በጣም ይከብደኛል ለኔ አይጠቅመኝም ለእናንተም አይጠቅማችሁም ለኔም አይጠቅመኝም ሌላ ፍቅራችሁን መትገልጡበት ቃላት ካለ በሌላ ተጠቀሙ እንጂ አሁን ኤርሚያስ ሞገሳችን ብሏልና ታው ወንድሞቼ እሺ በዚህ ቃል እዚህ ያላችሁ 1500 ሰው ምሰሙ ኢየሱስ ሞገሳችን ብላችሁ ጻፉ እሺ ኮሜንት ላይ ፕሊስ ምትታዘዙ ምሰሙ ወንድሞቼና አቶቼ ኢየሱስ ሞገሳችን ነህ ብሉ የኔ ሞገስ ኢየሱስ ነው ያንተ ሞገስ ኢየሱስ ነው ያንቺ ሞገስ ኢየሱስ ነው ኦኬ እንኳን አንድረኛ ቀርቶ አይደለም
የፈለገ 7 እና 8 ፒኤችዲ ያስ ሞገሳችን ነው አይባለም ሞገሳችን ኢየሱስ ነው ሞገሳችን ክብራችን ኢየሱስ ነው በተለይ ሞገስ ማለት ምን ማለት እንደሆነ በደንብ ይገባናል መሰለኝ በፍጹም አይባለም እሺ ወንድሞቼ እናቶች አይባለም እና እንደዚህ አይነትን ቃላት አትጠቀሙ ቢታንያ ምናልባት ባለማስተዋል ሊሆን ይችላል ለኔ ካለሽ ፍቅር የተነሳ ይሆን ይችላል ግን እንደዚህ አይባለም ለኔ ማይባለም ለማንም ማይባለም በቃ ለሰዎች ምን ለውን ነገር ለይታን ማወቅ አለብን ለአምላክ ብቻ ምን ተጠቀማቸው ቃላቶች አሉ እና ተባረኩ ጸጋ ይብዛላችሁ ይሄን አሁን በዚህ በተሰባሰበው ገንዘብ አቅጣጫ ላይ በዚህ በህመ አቅጣጫ ላይ ለአብዛኞቻችሁ አልነገርኩኝም ያልነገርኩበት ምክንያት እንድትጨነቁ ስላል ማልፈልግ ነው ግን እንድትጸልዩልኝ ግን ታስታውሱ ከሆነ ዝም ብዬ በደምሳሳው ጸልዩልኝ ጸሎት ያስፈልገኛል ይያልኳችሁ ነበርና ጥቂት ሰዎች ናቸው የሚያቁት አንዳንዶቹም ዘግይተው እንደነ ዶክተር አይነቶቹ ዘግይተው ነው የነገርኳቸው እና ግን የመጀመሪያው ላይ በዛ ህመም ውስጥ ስሰቃይ ስለምንደዋወል በውስጥ አይታ እዚ ሳሎን አሁን ሶፋ ላይ ነኝ ሳሎኑ ላይ በደረቴም እነዚህ በሚያመኝ ሰዓት በጀርባዬም ተኝቼ በቃ በብዙ ስቃይ ውስጥ ያኔ ደግሞ እንደውም ያለ መዳኒት መስቃይበት ጊዜ ነበርና ያኔ ያየችው ቲጂ ናት ቪዲዮ ከፍተን ስለምናወራ ስንደዋወል ከሌሎች ወንድሞች ጋር እንደምናደርገው ቲጂ ያለች ገስት ላይ አየች ግደለኝ አለች ግደለኝ እኔ ወጥቼ እናገራለሁ የገንዘብ ስብሰባ ተደርጎ መታከም አለባለች በፍጹም አልኳት ቲጂ አይሆንም በቃ አልሰማ ዘግቼ ነው መውጣው እወጣለሁ ላይ ብላለች በምንም አይነት መልኩ ያለቀሰች ማለት ነውና ጸልይልኝ አልኳት ጸልይልኝ ሻላል ሌሎችም እንደዚህ ወንድሞች ይያሉ ያሉ አሉ እህቴ እብራዊትም እንደዚህ ብላይ ነበር በወቅቱና ለምብራዊት በውስጥ መስመር አንዳንድ ወገኖችን የገንዘብ ጥያቃ ሁሉ አድርጋ የተወሰነ እንደዚህ አንዳንድ የነርቭን ለማነቃ ምንድነው ማሳጅ የሚደረገው ነርቮች እንዲነቃ ምን እንዲሉ የሚባለው ነርቮቹ እንዲነቃቁ እንዲነቃቁ እንደዛ ማሳጅ የሚያርጓሉ ለዛ የማሳጅና ካይሮፕራክተር የሚባለውንም እሱንም ተጠቀም ነበር ለዛ ሁሉ ጭምር ገንዘብ ያገዙኝ አሁን እዚህ ማልናገር ግን መታቋቸው ወንድሞችና አቶች በመቆረስ አንዳንዶቹ ማላቃቸው ሁሉ በሷ በኩል ገንዘብ ለከውሊ ነበርና ቲጂ መጣ አይሆንም ማለት በምንም አይነት መልኩ እና እሺ በቃ ተማከሪ ከወንድሞች ጋር ይያልኳት ፓስተርን ስልክ ስጠኛለች ለጊዜው ቆረሱን አልሰጣዋት እሷ ግን ፈልጋፈላልጋ ጌት እንዳገኘች አይደው ነው ደወለችለት ለፓስተር ይባሳር ሰላሙን ማለት ነው አወሩ ሌሎች ወንድሞችና ቤላንና ዳኒን ይዛወራችና በቃ ሲለ ኤርሚ የፍቅር ስጦታ እናድርግ ብሎ በሚል ያን የሰጣችሁት ገንዘብ ማለት ነው እሱ ለዚሁ ለህክምናው ከረዳ ብሎ በሚል በሱ ነው ያደረገው ያንን ያደረገችው ቲጂ ነች ፍለፊት ላይ ቆማ ማለት ነው ያሁን ደግሞ ለክ ብራቤት ሰማ ወንድሞችም እንደዚህ እየተነጋገሩ ነበር እና ዶክተር ሻውል ሌሎችም እና ዳንኤል ሁሉ እየተነጋገሩ ነበር ብራቤት ልክ ሲሰማ እቤቴ እንዳትመጪ ብዬ እንግዲህ ከዚህ ከገስት ላይ እንዳትመጡ ብዬ በእንባ እየወደድኳቸው ሁሉንም እንዳትመጡ ብዬ ካልኳቸው ነበርና ከኤፍሬም ጋር መጣች ከዛ በቃ በፍጹም አይሆንም ማለት እሷ እና ዶክተር ሻውልና ፓስተር ታሬን አውሪያቸው ሁለቱን ዳንኤል ማውሪው ሌሎችን ማውሪ አልኳ ይዘሽ ተነጋገሪና አልኳቲን ፓስተርየንም ጨምራ ሆነ እና ተነጋገሩ አውሩ አሁን የተፈጠረው ነገር ተፈጠረ ወደናንተ መጣ ፐብሊክ ተደረገ ማለት ነው የመጀመሪያው ላይ ግን የቲጂ ጊዜ ግን ፐብሊክ አላደረግነው ህመሙ ግን ያኔ ነበር እና ስቃዩንም ለካይታ ነበር ለክ ሜሎስ ሲደውልኝ አንዴ አሁን የተኛውበት ሶፋ ላይ ሆኜ ሙቁሃ ይዤ ነው በግሬሰር ክረምት ስለነበረ ቅዝቃዜ ጠዝጣዜ ነበረው እና ደግሞ ያኔ ያለ መዳኒት ነበር እንትን ያልኩኝና እና ቲጂ ስታይ በጣም አለቀሰች በፍጹም አለች ወጣችና የተሰባሰበው ገንዘብ በዚህ ምክንያት ነው ያደረገችው ቲጂዬ ማለት ነው ያኔ እንደውም ተጋይተን ይቅርታ አስጠይቃት እሷም ይቅርታዬን ተቀበለች ወነተኛ የሆኑ ሰዎች በቃ ይቅርታ ካሉኩ በኋላ አንዳንድ ሰው እኮ ጀርባውን እኮ ያዞርባል ስልኩንም ያነሳም ቴክስትም አያረግም እሷ ይቅርታ ካልኳት በኋላ እሷም ይቅርታ ካለች በኋላ ቀድሞ እንደምንደዋወለው ነው እስካሁን ድረስ ምንደዋወለው እና ቲጂዬ ጌታ እግዚአብሔር ዘመንሽን ይባርክ
እህቴ እብራዊት ሌሎችም ወንድሞችና እህቶች እዚያን ስማችሁን ማንን ጠርቼ ማንን ተዋለው ጌታ ኢየሱስ ለኔ ስላሳያችሁኝ ፍቅር የሰማይ አምላክ እግዚአብሔር ባርኳችኋልም ደሞ ለዘላለም የተባረካችሁ ናችሁ በጣም ደስተኛ ነኝ እንጤ በመሆኔ እኛ ምንም በቃ ካሁንም ያመረክ ነው ተታወራ በቃ እኛ በቃ ዶክተር ሻውል ያወራና አንተ እረፍ ያ ታባረ ዶክተር ሻውል ይጨርስ እኔንም ዝካ እንዳይወጣ ነበር ወገኖች ሐሳባችን የነበረ በቃ ይሄ አሁን የመጣ ፊድባክ የሰማችሁት እዛ ቤት የሰማችሁት ሚዲያው ላይ አንዳንድ ኔጌቲቭ ሳይድ የሰማችሁት ነገር እንዳይሆን በውስጥ እንዲያልቅ እንዲው የፍቅራችን የሚል ነበር መውጣቱ አልቀረም እንኳን ወጣ እንኳንም የዛሬው አቀን ተገኘች ጌታ ክብሩን ይውሰድ ስለሁሉ ነገር ማለት ወዳለሁ ዶክተር ይይ ተባረክ ጌታ ኢየሱስ ዘመንህን ይባርክ ይሄው የውስጥህን ለቅሶ ደግሞ እግዚአብሔር አሳይክ አሁንም ማለት ምፈልገው በአደባባይ ነው ለዶክተር ሻውል ከጓሮክ ያለውን አውጣና አብላን እንጠቀምበት አብላን በአደባባይ ጠይቃለሁ ዶክተር ሻውልን ሰብስክራይብ አድርጉት ቤቱን ሲከፍት ፎሎ አድርጉት የሱ ፎሎወርስ 100,000 ከዛ በላይ መሆን አለበት በጣም ብዙ የሚጠቅሙን ለሁላችን እኩል የሚጠቅሙን መብሎች አሉት ጓሮ ውስጥ ጌታ ያሳየን ነው ምንናገረው ከመናገር ወደ ኋላ አንልም እንግዲህ እንቀጥላለን ተባረኩ ወዳጃለሁ ተባረክ ይትጂ ካፌ ላይ ነኝ ተጠክሽኝ ምረት ይደረግልኝ ዶክተር ይ ስለ ፓስተር ታሬና ስለ ዶክተር ሻውል እችን ነገር ልናገር በብዙ የጠቀመኝ ዶክተር ሻውል አሁን ቲክቶክ ላይ አይደለም ማቀው ፌስቡክ ላይ ስመጣ የዛሬ 8 አመት ማለት ነው ናቲ ኤርሚዬ ናቲ እንዳይረሳ አዎ ናቲ ሻማ ለናቲ ያው ምን አንዳንድ የወንደ ላጤ ስለሆነ ላጤዎቹን ብረሳ ችግር የለውም ይስማ ደሞ እስቲ እሱ አቧራ የሚያጨስ ከሆነ እንነጋገራለን ሱም አይረሳ ነው ናቲ ይዛሬ 8 አመት ማለት ነውና በጭቅጭቅ ነው ከናቲ ጋር ማይተዋወቅ ነው ቴዎሎጂካል የሆነ ነገር ተጨቃጭቀን ማለት ነውና ግን ዶክተር ሻውል ፓስተር አላዛር ፓስተር ታሪኩ እንደዚሁም ናቲ ሻም ጨምሮ አላዛርን ይዛሬ 27 አመት አካባቢ ነው ማቀው አገር ቤት ይያለን ባቃል ሁሉ እና ዶክተርን ግን ካገኘሁት ጊዜ ጀምሮ በጣም ዚህ ሶሻል ሚዲያ ላይ ታቃላችሁ በዚህ በሶሻል ሚዲያ በሚዲያ ላይ በትልቅ እሱ ራሱ ከተናገረው ይናገራው ግን ትልቅ ሚዲያ ውስጥ የሚሰራ ለሀገራችን ለኢትዮጵያ በጣም ትልቅ አስተዋጽኦ ያደረገው እንድም ነው አሁንም ጭምር ሚዲያ ላይ በጣም ከፍተኛ ውቀት አለው እና አሁንም ባለበት ምድር ላይ ደግሞ አንድ በትልቅ ቤተክርስቲያን ላይ ይሄን ነገር ያደርጋል ደግሞ በመካከላችን በመገኘት ዶክተር ሻውል የውነት ቀልብ ስላንተና ስለ ፓስተር ታሪኩ እግዚአብሔርን እጅግ አድርገን አመሰግናለን የምትገስጹኝ ወንድሞቼ የምትመክሩኝ ወንድሞቼ እንዲህ አይባልም ይሄኛውን ቶ ኤርሚ እንደዚህ ነው መደረግ ያለበት ብለህ ምትለኝ በውቀት በድሜም በብዙ ነገር ምትበልጠኝ ግን ወርደህ እኔ ጋር መጥተህ እንደዚህ ያቀናኸኝ በእነዚህ አመታቶች ውስጥ እግዚአብሔር መስከረ ነው በሰጠኸኝ ምክሮችና በሰጠኸኝ አቅጣጫዎች በጣም የተጠቀምኩ ሰው ነኝ እግዚአብሔር አምላክ የዘመንህን ቁጥር ይባርክ ባለቤትህንም እግዚአብሔር ይባርክ ሚስት ወልዳሁን በቅርብ ነው እንግዲህ ወንድ ልጃቸውን እግዚአብሔር የሰጣቸውና ህፃን ልጅ ለባለቤቱ ትቶ አንዳንዴም ህፃኑን ይዞ ልጄን ላይ ነው ተራ በተራንም ጠብቆ ያለ ነው ለሊት ላይ ቁጭ ብሎ ከኛ ጋር እንደዚህ አሁን ከንቅልፉ ደውዬለት ምክንያቱም የደወልኩበት በአላማ ነው ይሄ ፈውስ የጀመረው እሱ ቤት ስለነበር እና በምን አይነት እግዚአብሔር ተን እንዳደረገው ስላየውኝ መስማት አለበት ብዬ ነው ከንቅልፉ ቀስቅሼው አሁን የመጣውና ዶክተር ይሄ የሰማይ አምላክ ቅዱስ እግዚአብሔር ይባርክ ፓስተር ታሬ እግዚአብሔር አምላክ ይባርክ ፓስተር የፓስተር ሰለሞን ደሳለኝ እግዚአብሔር አምላክ ይባርክ መልካም ምክርን የመከራችሁኝ ወንድሞችና እህቶች በአለም ዙሪያ ያላችሁ እናቶች አባቶች እግዚአብሔር ዘመናችሁን ይባርክ በመክራችሁ ቀንቼ ማለት በመልካም ፍርአት እንደሄድ ይሄ እንደዚህ አይባልም ይሄ እንደዚህ ይላል ብሎ በሚል የመከራችሁን የደወላችሁልኝ አገልግሎቶች ከኢትዮጵያ ያልጠበቅኩት አሁን ስማችሁን እዚህ ማልጠራ በጣራም ማላፈር ያልጠበቅኳችሁ አገልግሎቶች ሁሉ ጭምር በመደወል ነቢያት ሐዋርያት ፓስተሮች የቤተክርስቲያን መሪዎች ዘማሪዎች እግዚአብሔር የዘመናችሁን ቁጥር ይባርክ በመምከር ትክክለኛ ያሉንኩትን መንገዴን ሁሉ
لو دفيت بماك أنا توم جمرنت كاتلو بتأمل سيلينجات يتعجز أبي ربارك أشوف دكتور يكتر Thank you بتأمل مودك زابير زمانين بارك ما كأكل أشم بمونه لينيا عند ثالا كوندم بقى موجس نبرو يان داندو نجار زابير بمك أكل أشم سلنا برمالنا نا زابير عملك تبارك يوم موجس أشم يسوس لزلالم سمو كافي بقى بركبل دكتور شاول كازي بوهلا أنتانو كانت بوهلا ما نماي نجار مشار سالا تبارك እዛ ዶክተር ሻውል ቤት እንዳትገቡ ብዬ እኔ ነኝ የተናገርኩት ወንድሞቼ እንዳትገቡ ብዬ አምኖበት አይደለም እኔ ጫና ስላደረኩበት ነው አላመነበትም እንዳላመነበት በደንብ ይገባኛል ግን የኔን ቃልም ደሞ መስማት ስለነበረበት በቃ ማንንም ሰው እነዚህ ወንድሞች እንዳይገቡና እንዳይናገሩ ብያልኩተኝ እኔ ነኝ ቀደም ስማቹን የጠራሁት ማለት ነው ፋውስ እንደዚህ ነው የሚመጣው እንጂ ሆነ አጥፍቼ ከሆነ ምናም ነገር አይልም ጥፋቴን ፍጅ ፍት ነው መናገር ያለብኝ ያሰው እኔ ነኝ ዶክተር ሻውል አይደለም እናንተ ቤት እሱ ቤት ገስት ልኩ እንዳትቀበል እንዳ ፕሮግራሙ በእኔ ስም ስለሆነ እንዳትቀበል ያልኩት እኔ ነኝና ዶክተር ምንም ያደረገው ነገር የለም ምንም እንዳላመነበት ገብቶኛል እኔንም እንዳይጫነኝ ከመሙ ጋራ ሆኖ መናገር ስላልፈለገ ነው ሴንስ አርጋለሁ በኋላም በፓስተርም በኩል ደግሞ ሲመጣ በቃ ይወደዳችሁት እናድርጉ ብዬ ለቀኩላቸው ሙሉን ስልጣን ለቀኩላቸው በመልቀቀም እግዚአብሔር ፈውስ አደረገልኝ እና ፈውሱ የጀመረው ዶክተር ሻውል ቤት ነው ባለፈው ላይ ማለት ለከዚ የገንዘብ ማሰባሰቡ ሲጀምር መንፈሳዊ ፈውሱም ጭምር ነው የመጣውና ይቅርታው ዛ ቤት ነው የጀመረው ዶክተር እየቀጠል ቴንክ ዩ ፈርሚ ወገኖች እግዚአብሔር ይባረክ እኔ ከሱ ልጀምር እንደሚሆን ምናቀው ነገር ሲሆን እንደነቃለን ሁሉ ጊዜ እንደሚሆን እርግጠኛ የሆንበት ነገር እና እንኳን የጌታ ሆነን እንኳን ኢየሱስ ወደ ሰፈራችን ገባ በማይመስል መንገድ ሶሪ እንትኔን ለመደበቅ ነው መነጽሩን ያረኩትና እንኳን ሆነልን እንኳን የኢየሱስ ሆነን እንኳን ወደ ማንንም ሊገባበት የማይችል ከተማ ውስጥ ኢየሱስ ገባ ማንንም ማለት ማንንም ሰው እንደው በቃ የክፍለ ሀገር አስተዳዳሪ እንኳን ሊገባበት የማይችል ውስጥ ምን ሊያደርግ እንደገባ እስኪ ገርመን ደስ አትንገባ እንኳን ኢየሱስ ባሰርታሪ እንትን ያለና ኢየሱስ ቤቴ ገባ አይደል በቃ ኢየሱስ ቤቴ ገባ እኛ ሰፈር እንዴት እንደገባ እኔ አላቅም እኛ መንደር እኛ ዘር ውስጥ እንዴት እንደገባ አላቀም እንዴት እንደገባና በጣም ይገርመው አውሪ ወደ አንድ እንትን ውስጥ ሲገባ ወደ አንድ ግቢ ለመግባት ሲፈልግ የታጠረ ድንጋይ የታጠረ ብረት ብታረጉ ይፈልጋል የሆነች ደካማ መግቢያ ደካማ መግቢያ ይፈልጋልና ጌታም እንደዛ ነው ያደረገው ምን አለ እኔ ግንብ ለምን አፈርሳለሁ በዚህ ባንዱ በቃ በደካማው በኩል ለምን አልገባም ብሎ በኔ በኩል ገባ ወደ ዘራችን ወደ ሰፈራችን ከቤቱ ታናሽ ልጅ የነበረው ልጅ ውስጥ ገባ ማለት ሳይጠብቁት ማለት ነው በሌላ በኩል ሲጠበቅ ጌታ በደካማ በኩል ገባና እንኳን ኢየሱስ ሆነን ወገኖቼ እንኳን ኢየሱስ ሆነን ስለዚህ የኔ እንትን የሚጀምረው ከዛ ነው
ከደካማነቴ ነው የሚጀምረው። በቃ የኛ አገልግሎት የሚጀምረው ከደካማነታችን ነውና ታስተውሳላችሁ ሲንጀምር ሁለተኛ ቆሮንቶስ ምዕራፍ 4 ነው የጀመረው። እንግዲህ ምህረት እንደተቀበልን መጠን ያገልግሎት ስላለን አንታክትም። ያገልግሎት ስላለን አንታክትም። ለምን ምህረት ስለተቀበልን ስለምንችል አይደለም። ድምጻችን ጥሩ ስለሆነ ዘማሪዎች አይደለም። አፖሎጂቲክስ በቃ በደንብ እንትን ስለምንል አይደለም። ስለምናስተባብር አይደለም። ምህረት ስለተቀበልን ይልና ወረድ ብሎ ደግሞ ምን ይላል? የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በዚህ የሸክላ ዕቃ ውስጥ አለን ይላል። አሁን ያያችሁ አገልጋዮች ምንታየው በተለይ አገልጋዮች በጣም የሚያገለግሉ የሚታዩት መዝገባቸው ነው የሚታየው። አይተሃል ፐ ሲተረትረው ሲናገር ልቤን ያቀልጣል። መዝገቡ እኮ ነው። ሲዘምር ልቤን ያቀልጣል። መዝገቡ እኮ ነው። የሆነ ቀን ግን ሸክላው ሲገለጥ ጩኸት ይበዛል። እና መልካም ነገር ካያችሁ መዝገቡ፣ የሆነ ነገር ስንሆን ካያችሁ ሸክላው። እና እስቲ አስቡት ሁለተኛ ቆሮንቶስ ላይ ያለውን። ሁል ጊዜ የሆነ ነገር ስንሆን ስታዩን ሸክላው ነው በሉ፣ የሆነ መልካም ነገር ስታዩ ደግሞ መዝገቡ ነው በሉ። አያችሁ፣ የኛ የአገልጋዮች እዚህ ፊት ለፊት የምንታይ ሰዎች፣ የሆነ ነገር አለን ብለን የምንመጣ ሰዎች መዝገቡ እኮ ነው። እና የሆነ ቀን ደግሞ እንትን ስታዩን ሸክላው ነው። ስለዚህ ምን ትላላችሁ መሰላችሁ? መዝገቡ ነው ዛሬ የተገለጠው። አይ ሸክላው ነው ዛሬ የተገለጠው እያለ እንሄዳለን። እና የሆነው መልካም ነገር በሙሉ እግዚአብሔር በውስጣችን ከሰራው መንፈስ ቅዱስ በውስጣችን ካፈራው ነገር የተነሳ ነው። የተገለጠው የዚህ አገር ሰውነት ደግሞ ካያችሁት ያልተሰራው ማንነታችን ነው። እና ክርስቲያኖች እታች እንግዲህ ያለን ላይ ያለን ይህንን አስቡ ሁል ጊዜ። እና ለምንድን ነው እንደዚህ የሚሆነው? እሱ አገልጋይ አይደለም እሱ አገልጋይ አይደለችም ብላችሁ ካላችሁ የሁለቱ ነገሮች ተቃርነው ነው። እና ይሄ ይቀጥላል። ብዙ ነገር ነው እንትን ያልኩት እና እድል በቃ ስጡኝ የተወሰነ ነገር ልናገር። ብዙ ጊዜ ለሰዓታት ቁጭ ብዬ እሰማለሁ። በጣም የመስማት ጸጋ ሰጥቶኛል እግዚአብሔር። እንዳትከለከል ዶክተርዬ፣ ሰዓት እንዳትከለከል። ፓስተር መጥቷል። አንተና እሱ ካወራችሁ በኋላ እንጨርሳለን። እንዳትከልከሉ፣ ቀጥል። እሺ እርምዬ፣ ተባረክ። እና በጣም ከትልቅ ይቅርታ ጋር በጣም በተደጋጋሚ ኮሜንት ላይ ይጻፋል። ድል በድል ነኝ ያስገቡኝ ይላል። ማለት ያለባችሁም በሉት እርምዬ፣ ዝም እንዳልን እንዳይመስል። እርሚ ያደርጋል በጥበብ ሁሉን ነገር። ተባረኩልኝ። እና ከምንም በፊት መጀመሪያ ላንሳ፣ እኔ በጣም ማለት በሰው ፊት መወደስ በሰው ፊት መሞገስ ሰውን የትም አያደርሰውም፣ ግን አንድ ሰው እንዳመሰግን ፍቀዱልኝ። አንድ ሰው እንዳመሰግን ሎዛ የምትባል ልጅ አለች፣ የልብ ሴት። እኔ በአካል አላቃትም እና የእውነት በጣም ምን አይነት መንፈስ እንዳላት እኔ በተረዳሁት መጠን ነው የምነግራችሁ። እጅግ የሚገርም ስፒሪት ያላት ልጅ ነች። የተወደደች በጌታ እህታችን የሆነች ናት፣ ኢትዮጵያ ውስጥ የምትኖር። እኔ በኢየሱስ ስም እንደዚህ አይነት መንፈስ እኔ አላየሁም። እኔ በቃ አላየሁም እንደዚህ አይነት መንፈስ በቃ ማለት። ጌታ ኢየሱስ ይባርክሽ ሎዚ። በጣም አላቃትም፣ እኔ በአካል አላቃትም በፍጹም። ካየዋት ቀን ጀምሮ በተለይ አሁን በወንድሞች መካከል በእኛ መካከል በተፈጠረ ችግር እንዴት ልቧ እንደሚደማ እንዴት አይነት ስፒሪት እንደሰጣት እግዚአብሔር ለዘላለም ይባርካት።
በቃ ማለት አላይዶን አይዶን በቃ በዚህ ነው ማቃት ባልዬ ቤት ነው ማቃት ስፒሪቷ መንፈሷ ግን በቃ እንዴት ይበራላት እንደሆነች ለነግራቸው አልችልምና እነዚህን ድብቅ ወገኖች አለመባረክ አይቻልም። ሁለተኛ ፓስተር ዳንኤል እንትን ያለ ልጅ ምንድነው ስሙ አረብ ሀገር ያለ ልጅ ዱባይ ነው አይደል? ዱባይ አዎ፣ እዚህ አለ ይመስለኛል። ዳንኤል ፓስተር ዳንኤል አለ ዳንኤል እና አለ ፓስተር ዳንኤል እስኪ ላክልኝ ካለ እና ፓስተር ዳንኤል ከመጀመሪያ ቀን ጀምሮ እየደወለ በቃ ዶክተር የፈለገ ነገር አድርገን ቢሆን ይሄን ነገር እንትን እንበል በቃ በጣም ናትዬ ወንጌላዊ ናቲ በጣም ይደንቅ ሰው ነው። በቃ የሚገርም ሰው ነው። በቃ የሚገርም እናወራለን። በቃ ይሄን ነገር እንዴት እናወራለን እናመጣለን። እና እነዚህን ሰዎች አደንቃለሁ ያሳያችሁን ነገር። እኔ ሌላው አማንዬ ጋር ከአንድ ቀን ነው በስልክ ያወራ ነው አንድ ቀን ነው ያወራሁት። ግን እንደ እግዚአብሔር ሰው እንደ ታላቅ ወንድም አማንዬ እንደዚህ አታድርግ፣ በቃ አታድርግ። እኔ በአፍ በቃ አታድርግ እንደዚህ አይነት ነገር። እሺ ነው ያለው። ከቤተሰቦቹ ጋር ነበር፣ ከአባቱ ጋር። አባቱ የጠበቀው በእንግድነት ሄዶ ለአገር ቤት እና እሱን ብቻ ላውራ። እኔ አማንዬ ጋር የማልስማማበት የመጽሐፍ ቅዱስ አተያይ ስለሌለ ምናምን አይደለም፣ ነግሬዋለሁ። አማንዬ በዚህ በዚህ ነገር ላይ እኔ የተለየ ቪው ነው ያለኝ፣ ግን በጌታ ወንድማማቾች ነን። ይህን አታድርግ፣ ያበላሻል። እሺ ነው ያለው እና ወጥተን አሁን እኔ አማን እሺ እንደዚህ ብዬው እንዲህ ያለ አይባልም። ግን በእግዚአብሔር ፊት መዋሸት የለብኝም። እንደዚህ ማንሳት ዜዶ እንዴት እየተጨነቀ እንደሚደውል እንደሚጽፍ እንዳላየ ዝም እላለሁ። ምክንያቱም አስተያየት መስጠት ከሰጠው ኦፒኒየን እንትን ያደርጋል። እና እነዚህ ነገሮች በጣም ወሳኝ ናቸው። ወንድም ኢዮስያስ የናቴ ወንድም ይሄ ለምንድን ነው ይህንን የምናነሳው? እኔ ለመድመቅ ሌሎች መኮሰስ የለባቸውም። በቃ እኛ እርስ በርሳችን እንደዛ ነው መሆን ያለብን። መንፈሳችንን እርስ በርሳችን ጀርሚዬ እኔ እኮ በቃ በዚህ ገብቶ በዚህ ወጥቶ ብዬ ስነግረው እንደዚህ ተብዬ ነው እንዲና አይባልም። ማለት ማቾር ስታደርጉ እንደዛ አትሆንም። እኔ ነኝ ጀርሚዬ፣ በቃ ይቅርታ አድርግልኝ፣ በቃ ነገሮችን በምችለው እንትን ላድርግ ብዬ ነው። እሺ ዶክተርዬ፣ ምንም ችግር የለው እያለ እና እነዚህን ነገሮች አለማንሳት በጣም ስለሚከብድ ነው። የተባበሩን ያገዙን ወገኖች ከጎናችን የሆኑ በጣም ብዙ ናቸው። እነ ወንድም አኔል ነሚሎስን እነዚህ እዱን አለማጥራት ሰዎችን ጠርተን እያንዳንዱን እርምዬ እንትኑን ብታደርገውና ሰዎች ስማቸው ቢጠራ ደስ ይለኛል። በቃ ሰዎች ቲሞኪ እንትኑን አድርገውና ኮሜንቱ ሰዎችን ስማቸውን ወንድሞችን እንጥራቸው። ኮሜንቱን ማን የዘጋው? አትዝጉት፣ ፖሊስ አትዝጉት። እነ ማለት ሃኔል መጥቶ የተናገረው ነገር እነ ፓስተር አላዛር ማለት እነዚህን ሰዎች ጌታ ነው የሰጠን። በቃ ጌታ እነ እህት የእህታችንን ጸገነትን እነ እህታችንን ሊያን እነ ዕብራዊትን እንግዲህ እየተናገር ነበር። ራይት ዋና ሆና ስታደርግ የነበረች እህት ነች። ኤፊየን አንስቶ መጥገብ አይቻልም። በቃ ኤፊ የምጠግበው ሰው አይደለም። በቃ በሁሉ ነገር የምጠግበው ሰው አይደለም። በውስጥ ደውዬ ኤፋ እንደዚህ አታደርግ እንደዚህ፣ እሺ ዶክተር፣ እሺ እሺ አደርጋለሁ። አቻችሎ ነገሮችን በጣም ዶክተር እና እነ እንትን ዘማሪ ዳግዬ እያሳቀን እያዝናናን ዘና እያደረገን እያየው ከጀርባችን ያሉትን ሰዎችማ ልቆጥራቸው አልችልም። የሚወዱን የሚገስጹን፣ እንደዚህ ለምን ሆናችሁ የሚሉን ሰዎች እና ሌሎቹን እያንዳንዱን እያነሳን ስማቸውን ስጠሩልኝ እንትን ብል ደስ ይለኛል።
ውብዬ ከእንትን እኔ እንዳውም ስቀልድባት ነበረ ለሰርግ ያሰብሽውን ገንዘብ በሙሉ ነው አይደል የሰጠሽው እያልኩኝ ዳንኤል ይልማ በምን ትረሳዋለ ዳኒን ብሩክዬን እና ለምንድን ነው ይህንን ማደር ማነሳው መሰላችሁ? This is just በቃ እንትናችን ነው እግዚአብሔር የሰጠን ነገር ነው እና እነዚህን ሰዎች አብረን የምናገለግል ፓስተር አልዬ ወዳጅ ልቤ ይህን ነገር በቃ እግዚአብሔር በዚህ ነገር ላይ ራእይ ሲሰጠኝ በቃ ከዛ እንኳን ርቄ ብዙ ጊዜ ዳ ፓስተር አሊ ጋር ነበር የማገለግለው እና እዚህኛው ላይ ነው ትኩረት ማድረግ አለብኝ ብዬ በውስጤ ፓስተር ካስሽ የተለየ ሰው ነው። ፓስተር ካሱ በቃ ስለ ሰው ሲወራ ወገኖች እንትን በሉ በቃ ደስ ይበላችሁ። ፓስተር ካስሽ እኔ በውስጥ ደውዬ ፓስተር ካስሽ እንደዚህ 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 ነው እንዴት አይነት የሚሰማ እኔ እኮ እዚህ አሜሪካን ሀገር ያለው ትንሽ የሆነ ቦታ የማገለግል ሰው ነኝ። እሱ በጣም በሰፊው የሚያገለግል ሰው ነው ኢትዮጵያ ውስጥ አክብሮ ግን አክብሮ እና ዘማሪ ይስሐቅ ስንት ቦታ የሚጋበዝ ስንት ቦታ እንትን የሚል ልጅ ያንን ሁሉ ረጅም ሰዓት ቁጭ ብሎ ከኛ ጋር እና ኤርምዬ አርብ ቀን ወይ ቅዳሜ ቀን እንግዲህ አሁን እኔ አኒቨርሰሪ ባለቤቴን ይዤ ወጥቼ እሷን አስተኝቼ ነው ያለሁት እና ግን አርብ ቅዳሜ ደግሰን ዘማሪዎችን ጠርተን ቅዱስዬ እንችላለን። ኧረ በጣም ስንቶች አሉ የሚነሱ ቅዱስ ሲጠራ ስማቸው ደስ ይላል። ቅዱስ የተለየ በቃ የተለየ ጭንቀታቸውና እንዳልክዬ ይህንን መጥራት ለምን መሰላችሁ ደስ ይላል። በቃ ሰይጣን ቅዱሳን እንደዚህ ስንበራረቅ እንትን ይላል በቃ ይቃጠላል። እና እጅግ እጅግ ስለ እናንተ እግዚአብሔርን አመሰግናለሁ። እኔ ትላንትና እንዳልኩት ነው ትላንትና ቢበቃ አገልግሎቴ ይበቃኝ ነበረ ነው ያልኩት። እና ለምን ስፒሪቹዋል ሂሊንግ እንደሆነ ነግሬዋለሁ ለኤርምዬ። ስፒሪቹዋል ሂሊንግ ሆኗል። ኢትስ ናት አባውት ዘ መኒ ገንዘብ አይደለም። እና ክንፈዬ በቃ አሁን ስለ ሰዎች ዝርዝሩን ትቻለሁ። እያንዳንዳችሁን አቤላ አኔን አቤላ አያቀኝም አውርቶኝ አያቅም፣ ግን ቴክስት መደራረግ ጀመርን። በቃ ቴክስት መደራረግ ጀመርን። አያችሁ የጋራ እንትን የሚለን ነገር ባይኖር አሁን የማርያማዊት ጉዳይ የጋራ ያደርገናል። ሁለታችንም ልጆች አለን እና ተባረኩልኝ፣ እወዳችኋለሁ። ወደ ፖይንቴ ልምጣ። አንድ ወንድም ነበረ የዛሬ ስንት ዓመት መንገድ ላይ እኔ እና እሱ በጣም እንዋደድነን እየሄድን እያለን የሆነ ሰው መጣና ሰላም አለን እና በጣም ሰላም ብሎት እቤት በቃ ጠብቀኝ ምናምን አለው እና እኔ ደግሞ አላውቀውም እና የሆነ ሰውዬ መስሎኛል እና ምን ይሆንላችኋል መጨረሻ ላይ ቤት ስንሄድ ለካ ወንድሙ በስጋ ነው እና ምንድን ነው ስለው ባያከ በጣም አስቸጋሪ ልጅ ነው እየሰረቀ ከዘመድ ከአዝማድ ከጓደኞቼ ሁሉ አቆራረጠኝ አለ። ግን ምንድን ያለው እቤት ሂድና ጠብቀኝ ያለው እና በጣም ተደነኩኝ። በጣም የሚነቀፍበት ማንም ያንን ሰው ማያስገባው ሰው ቢሆን እንኳን ወንድሙ ስለሆነ ሊጥለው አልፈለገም። እቤት ጠብቀኝ ነው ያለው። የሚገርማችሁ ያ ሰው እቤት ጠብቆት እኛ ስንመለስ ቁጭ አድርጎ እባክህ እንዳታዋርደኝ ዛሬም፣ እባክህ እንደዚህ እንዳታደርገኝ እያለ እየለመነው በስንተኛው ቀን እዛው ከተቀመጠበት ቤት ሌላ ነገር ሳርቆ ደግሞ ሌላ ውርደት ውስጥ ከተተው። እስቲል ወንድሜ ነው ብሎ ደግሞ ያንን ሰው ከቤቱ ሳያባረረው እያለቀሰ እየመከረው አስቀመጠውና ምን አልኩኝ? ወይ ወንድምነት አልኩኝ። ወይ ወንድምነት ሌላ ሰው ቢሆን ፖሊስ ጣቢያ ሊወስደው የሚችለውን ሌላ ሰው ቢሆን አጥረገጡ ማያደርሰው ወንድሙ ወንድሜ ችግር አለበት ብሎ አላባረረው። እና እኔና እናንተ ችግር ስለሌለብን አይደለም ወንድምናማቾች የምንሆነው። እኔና እናንተ ስለፈለግን አይደለም፣ ተመካክረን አይደለም፣
የሆነ ጉባኤ ላይ እስቲከሌ እንደዚህ ሆነ ከሌ እንዲሁን ተብሎ አይደለም በቃ ወንድማማቾች ደግ በንደክም ንግግራችን ቢጥም በንቸኩል በንዘገይ እኛ ምንድነን እስቲ ጻፉ እስቲ ወንድማማቾች እህትማማቾች ነን አለቀ ደቀቀ ይሄንን ማድረግ አማትችል ማንችል ከሆነ እኛ አልገባንም ማለት ነው ይሄንን ፖይንት እንዳትረሱ እኔ ሁሌ የምጠይቀው ያንን ነገር ነው በጌታ ደነዋል ወይ ይሄ ሰውዬ ኢየሱስን አው ያውቃል ወይ ኢየሱስ ቤቱ ገብቷል ወይ አለቀ ኦኬ we are brothers and sisters in Christ በክርስቶስ ኢየሱስ ለምንድን ነው ይሆን ነው ብላችሁ ብትጠይቁ ያንድ አባት ልጆች ስለሆነን ነው ያንድ አባት ልጆች ስለሆነን so የመጀመሪያው ጥያቄ መጠየቅ ያለብን አካንዱ እንድም ጋር سنጋጭ ይሄ ግጭት መጨረሻው ምንድነው ብላችሁ ብትጠይቁ እግር ስር ወድቀ ተንፈራፍረ አልቅሰ ይቅርታ ተጠያይቀ ነው የምትጨርሰው አለበለዚያ እያነከስክ ነው የምትገባው ወዴት ወደ እግዚአብሔር መንግስት እያነከስክ እያዘንክ ነው የምትገባው ስለዚህ እኔ ፐርሰናሊ ያዘናችሁብኝ ነገር ስጽፍ ስናገር ለምን እንደዚህ ያላልክም ለምን እንደዚህ ያልክ ብላችሁ የጻፋችሁልኝ ሰዎች አሉ። አሁን ዶክተር ሻውል እኔ አንድ ሰው ይጻፈልኝ ሰው አለ በነገራችን ላይ መቼ ነው በቀደም ለት የሆነ ቀን ከዶክተር ተስፋዬ ጋር ያደረግነው መሰለኝ ሻውል ገብቶኛል በቃ አንተ የተነሳው ወንድም ከሌንና ወንድም ከሌን ለማስመታት ነው ገባኝ በቃ ብሎ ጻፈልኝ ጌታ ይባርክ ብዬ ነው መለስኩት እቺን ቃል ላይ ተናገርኩ ጌታ ይባርክ ለምን ልክ ነው ያ ሰው ያለው መስሎት ነው እና ያሳዘንኳችሁ በንግግሬ አንዳንድ ጊዜ ያሐረልኝ ስለው ያቺ ከ20 ምናምን ከ30 አመት እንደዚህ የነበረች ነገር ብቅልትል ትችላለች እና በዛ ነገር ያሳዘንኳችሁ ሰዎች ከልቤ ከማለት ከውስጤ ነው የምነግራችሁ ዛሬ መጨረሻ አይቀን ቢሆን በቃ እኔ እናንተን ኢንቴንሽናሊ ለመበደል ተነስቼ አላደርግም ኢንቴንሽን ግን በቂ አይደለም አክሽን ማተር ያደርጋል ስለዚህ የኔ ኢንቴንሽን ሳይሆን አክሽን የበደላችሁ ሰዎች ምህረት አድርጉልኝ የእውነት ለምን ብላችሁ ጠይቁኝ እኛ እዚህ ቲክቶክ ላይ ያለነው ለምንድን ነው ዋይ አገልጋዮችን ነው ምለው ምዕመናንን አይደለም ምለው ምዕመናን ለመገልገል ነው የሚመጡት ምዕመናን ለማገዝ ነው የሚመጡት ምዕመናን በቃ ከኛ ቃል ለመስማት ነው የሚመጡት እኔ ስለነሱ አገባኝም እኔ እነሱ ለምን መጡ ብዬ አልልም እናንተ አገልግሎት ግን የእግዚአብሔር እቃ የሆናችሁ እናገለግላለን እንመጣቀም ያውነን ያላችሁ ለምንድን ነው የመጣችሁት ኦኬ ኢየሱስን ልታሳዩ ነው በእናንተ ሁኔታ ክርስቶስ እንዲታይ ነው እንደዛ ከሆነ በእኛ ሁኔታ ውስጥ ኢየሱስ እንዲታይ ከሆነ በምንም አይነት ሁኔታ ውስጥ ቢሆን መስመራችንን እንዳንለቅ ያችን መስመር በቃ ኢየሱስ በእኔ እንዲገለጥ ነው የኔ ፍላጎት ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 1 ላይ ያለውን በሶሪ በሮሜያው ምዕራፍ 1 ላይ ያለው ላንብብ እንደዚህ ላይ አላያቸውም ሊያቸው ይፈልጋል እንደዚህ አላቸው ተጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁና ላያችሁ እናፍቅ ለምንድን ነው ማያችሁ ተጸኑ ዘንድ ምን ላካፍላችሁ መንፈሳዊ ስጦታ ላካፍላችሁ እናፍቃለሁ በቃ እቺ ነገር ያዟት ምዕራፍ 1 ቁጥር 11 ለዚህ ነው ተጸኑ ዘንድ መንፈሳዊ ስጦታ ላካፍላችሁ እናፍቃለሁ ቲክቶክ ላይ የምንመጣው ለምንድን ነው ሮሜ 1 11 ሁሉንም ሰው ጻፉላችሁ ወገኖችን ሪማይንድ አድርጓቸው the only purpose why we are here እዚህ ጋር ያለነው ይሄንን ለማድረግ ነው ሻውል ተመረሃል እተምታ የተመማሪን ለማሳየት ነው ነገሮችን በ12 ለመክፈል ነው ክፈል እሺ 12ኛውን በ12 ለመክፈል ነው እሺ ክፈለው እና ከዛስ ቅዱሳን ይጸኑ ዘንድ
ኢየሱስን ይመስሉ ዘንድ ለመንፈሳዊ አገልግሎት ይበቁ ዘንድ ኤፌሶን እንደምላይ እንዳለው የኔ አገልጋይነት የኔ ነብይነት የኔ አዋሪያነት የኔ ወንጌላይነት የኔ አስተማሪነት የኔ መጋቢነት ወዳጆችን በኔ እግር ስር አንበርክቆ ጨፍልቆ ለማኖር አይደለም። እንጸና ዘንድ መንፈሳዊ ስጦታን ለማካፈል ነው። ይሄ በሕይወታችን ይሰመርበት ወገኖች። ኦኬ ጨርሳለሁ። እዚህ ጋር አንድነት ለምን አስፈለገን ብላችሁ ብትጠይቁ አንድነት ያስፈለገን አቦ ይመቻል እኮ በቃ አንድ ስትሆኑ እኮ ደስ ይላል ምናምን ስለሚባል አይደለም። አንድነት ያስፈለገን ኦርቶዶክሳውያን ወገኖቻችንን ለማቃጠል አይደለም። ሙስሊሞችን ለማቃጠል አይደለም። ዓለማውያንን ለማናደድ አይደለም። እናንተ ጴንጤዎች እኮ እንዴት አንድነታችሁ ስለሚያምር ሲያምር እንድንባል አይደለም። የአንድ አባት ልጆች ስለሆንን ጌታችን የመጨረሻ ቃል ለምድር ቃል ለሰማይ ብሎ ሰው ሲሞት እንደሚል የለመነልን አንድ እንድንሆን ስለሆነ ነው። ዛሲል ሌላ ምንም ምክንያት የለውም። ሐዋርያው ዮሐንስ ያችን ሰምቶ ምን አለ? የአንድ አባት ልጆች ተብለን ልንጠራ እግዚአብሔር እንዴት ያለውን መንፈስ እንደሰጠን ይሁ እንደዚሁም ነን። አክቹሊ ዳስ ዋት ዊ አር። ተዘግቷል። ቲክቶክ ላይ ስለሚመች አይደለም፣ ሰው ስለሰለቸው አይደለም፣ ልክ ስለሆነ እግዚአብሔር አንድ ስለሆነ አንድ እንድንሆን። እግዚአብሔር ስሙ ለዘላለም ይባረክ። የኔ ጥያቄ ምንድን ነው? ምንድን ነው የሆነ ቦታ ስንደርስ የምንለው? እግዚአብሔርን ስናገኘው ምንድን ነው የምንለው? አም ሶሪ እንትና እኮ እንደዚህ ብሎኝ እኮ በቃ ከሱ ጋር እንደሆኝ ከምሰራ ራሴ ከትልቅ ገደል ላይ ብጥል ይሻለናል እኛል ብዬ ነው እኮ ምናምን አይባልም። እግዚአብሔር ጋር ስትደርሱ ታ እናፍራለን። እዚሁ ጋር እንደው በቃ እንደፈለገ እጃችንም ተቆርጦ አይናችንም ወጥቶ ቢሆን እግዚአብሔር አንድ እንደሆነ እኔ እናንተ አንድ እንደሆንን አንድ የሆኑ ዘንድ ብሎ እንዳለ ጌታ ዳስ ፐርፐስ አንድ የምንሆነው ለዛ ነው። ስለሚመች አይደለም አንድ የምንሆነው፣ ፕራክቲካል ስለሆነ አይደለም። ዳስ እግዚአብሔር አንድ ስለሆነ ነው። የእግዚአብሔር ሕዝብ በጣም ታክቶታል። ቲክቶክን እየጠላው ነው የነበረው። ፈውስ ያስፈልገናል በቃ ነው ብለን ነበር። ፈወሰን አይደል? ኦኬ ሐኪሞች አላቸው እዚህ ጋር። አንድ ሰው ታሞ ወደ ሆስፒታል ሲሄድ በተለይ ገጠር እኛ አካባቢ ድሮ ምን ላድርግ ምን በቃ መድኃኒት ኪኒን እሺ ይህን ያክል ኪኒን ውሰዱ ሲባሉ አይራ ኪኒን ይቅርብኝ ዶክተር መርፌ ውጋኝ። ለምን መሰላችሁ መርፌ የሚፈልጉት? እንደተወጉ ከዛ ሲወጡ ጤነኛ ሆነው ሀሌሉያ እያሉ ለመሄድ ነው የሚፈልጉት። ብዙ ሰው ዶክተር ጋር ሲሄድ ዶክተርዬ ከራስ ፀጉሬ እስከ ግል ጥፍሬ ድረስ ያንዘፈዝፈኛል ያንቀጠቅጠኛል ያለው ሰውዬ ዶክተሩ አንድ መርፌ ወቅቶ ጤነኛ እንዲያደርገው ነው የሚፈልገው። የለም እንደዚህ አይነት ፈውስ። አሁን ከዚህ ስትሄዱ የሆነ ነገር ትሰማላችሁ፣ በሽታችሁን የሚቀሰቅስ ማስታገሻ ይሰጣችኋል። ይህንን መድኃኒት ለወር ውሰድ፣ ጠዋት፣ ቀን፣ ማታ ሶስት ጊዜ በቀን ይህንን እየበላህ ውሰድ ይባላል። አያችሁ ፈውስ። በተለይ ይሄ በጣም የተጨቆነ በጣም እንደዚህ በዚህ አይነት ሁኔታ ውስጥ ያለፈ ማህበረሰብ ፈውሱን ጠዋት ውሰዱት፣ ቀን ውሰዱት፣ ማታ ውሰዱት፣ ለአንድ ወር ውሰዱት፣ ለሁለት ወር ውሰዱት፣ ይህንን አድርግ፣ ይህንን አዘውትር የሚለው ጳውሎስ ይህንን ነው። ልምምድ ያስፈልገዋል። እጃችሁን አለማምዱት። የሆነ ነገር ልታደርጉ ስትሉ ለምዷል፣ የሆነች ኪቦርዷን ራሷን ያቃታል። ተለማመዱ፣ ፕሮሰስ አለው። ኤርሚያውን ተፈውሻለሁ ብሎ ጮኸ አይደል? የሆነ ነገር ሲሆን ብታዩት ኪኒን እየወሰደ ነው ማለት ነው። መንፈሳዊ ኪኒኑን እየወሰደ ነው ማለት ነው። ሻውል እንደዛ ሲሆን ብታዩት
ኪኒናችንን እየወሰድን ነው። አማንን ብታዩት፣ አቤልን ብታዩት፣ ሌሎቻችንን ነፊን ብታዩን እየተፈወስን ነው ያለነው። ትልቁ ነገር ግን ፈውሳችን ጀምሯል። ይሄንን አስቡ፣ በደንብ አስቡ። ነገ ትናንትና እንደዚህ ብለው እንደዚህ አይደለም። ፖይንቱ ምንድነው መሰላችሁ? ዶክተሩን እንመነው ኢየሱስን። ዳዊት ምን አለ? ቆይቼ እግዚአብሔርን ደጅ ጸናሁት እርሱም ዘንበል አለልኝ ይላል። እግሮቼን ከጭቃ አወጣ፣ በአለት ላይ አስቀመጠ፣ አዲስ የምስጋናን ቃል ደግሞ በውስጥ ያደረገ። ይሄ ፕሮሰስ ነው። ቆይቼ አይ ዌይትድ አፖን ዘ ሎርድ ነው የሚለው። ወይት ማለት መጠበቅ፣ ቁሩም ውስጥ ፀሐይም ውስጥ ቁጭ ማለት ማለት ነው እንጂ አክራብ አክራብ ምናምን ብሎ ፈውስ የለም። ኢየሱስ እንኳን የፈወሰውን ለምጻም ሂድና ለካህን አሳይ ያለው ፈውስ ፕሮሰስ ስላለው ነው። ምን አይነት ፕሮሰስ? ዲክሌርድ የሚደረግ ፕሮሰስ አለው። ፓስተር ዳንዬ ሚውት አድርገው። ይህን ነው የምላችሁ የምነግራችሁ ነገር ግን እዚህ አሜሪካን ሀገር ያላችሁ ሰዎች ታውቃላችሁ፣ እነ ፓስተር ታሪ ያውቃሉ። ወደ ሰሜን ኖርዝ የሚባል 395 የሚባል አለ። ተሳስታችሁ ኤግዚት አድርጋችሁ ወደ ሰሜን ከሄዳችሁ የምትሄዱት እናንተ ግን ወደ ታች ሪችመንድ ወደሚባል ቦታ ከሆነ ፍጥነታችሁ ምን ያክል ቢገሰግስ ሪችመንድ አደርሱ። ቻሉት ኤግዚት አድርጋችሁ ተመልሳችሁ ወደ ቦታችሁ ግቡ ይላል ፓስተር አላዛር። ሪራውት አድርጉ። ይኸው አውቃችኋል እኮ ለመፈወስ እንትን እንዳላችሁ አውቃችኋል። ውጡ፣ ኤግዚት አድርጉ፣ ተመልሳችሁ ወደ ዴስቲኔሽናችሁ ሂዱ። ምን ያክል የፈለገን ያክል ብትፈጥኑ የተሳሳተ መንገድ ላይ ካለን አንደርስም ወደ ፍጻሜያችን። ይህንን ነገር እርግጠኞች እንሆን። በመጨረሻ ነገር የምነግራችሁን ነገር የአሳፍ ሞዴል የምለው ሞዴል አለኝ። የአሳፍ ሞዴል እንደዚህ ነው። ችግር ስለሌለ አይደለም ዝም የሚባለው፣ ችግር ስለሌለ አይደለም የምንታገሰው። አሳፍ ምን አለ በመዝሙር 73 ላይ? ይህንን ነገር ብናገር አለ የልጆችን ትውልድ እበድል ነበር፣ አውቅ ዘንድ አሰብኩ። ይሄ ግን ጭንቀት ሆነብኝ። ኮንፊውዥን ውስጥ ስትሆኑ ዝም በሉ። ወን ዩ አር ኮንፊውዝድ እጃችሁን አድርጉት። ለምን ሲጨንቀን ግራ ሲገባን የዛን ጊዜ ነው ብዙ ችግር የምንፈጥረው። በቃ ዝጉትና ተኙ። ነገ ጠዋት ሌላ ሰው ሆናችሁ ታድራላችሁ። እና ወገኖች መቆየት መማር አለብን። ሰዎች እኮ ስለሆንን ነው፣ ሊሚትድ እኮ ስለሆንን ነው። በስነ መለኮት የማናውቃቸው ነገሮች አሉ፣ ያልገቡን ነገሮች አሉ። ቃል ስጋ ሆነ የምስጢሮች ሁሉ የመጨረሻው ምስጢር ነው። ቃል ስጋ በመሆኑ የተግባባን ሰዎች በሌላው ላይ ለመጸለይ ለማሰብ ጊዜ ለመውሰድ እንዴት ይከብደናል? ወንድማችንን አንደርስታንድ ለማድረግ እንዴት ይከብደናል እያልኩ ራሴን እጠይቃለሁ። በቃ ሻውልዬ ዛሬ የምነግርህ ነገር አለኝ ስትሉኝ ሊያመኝ ይችላል፣ እንትን ሊለኝ ይችላል፣ ሊጨንቀኝ ላብላብ ሊለኝ ይችላል። ግን ኢትስ ኦኬ፣ በቃ ይንገረኝ ወንድሜ፣ በትህትና ልስማው፣ መንፈሱን ላዳምጠው፣ ውስጡን ላዳምጠው፣ ልረጋጋ። እግዚአብሔር ደግሞ ይባርከናል፣ እግዚአብሔር ደግሞ ይፈውሰናል። እና ይሄ እኔ ዛሬ ለማስተማር ፈልጌ አይደለም፣ ግን የመጣልንን ስፒሪት እኛ አንጠብቀው። እግዚአብሔር ኤደንን እንኳን ሰርቶ አዳምን አብጅና ጠብቅ ነው ያለው። ይህንን መንፈስ እናብጀው፣ እንጠብቀው፣ እንበርታ። ጌታ ኢየሱስ ይወደናል። እኔ በእኔ በኩል ኤኒቲንግ በቃ ኤኒቲንግ ሁሉን ነገር እሺ ለማለት ምናምን እንደዛ ማለት አይደለም፣ ግን በዛ ስፒሪት ተገናኝተን የምናመልክ እርስ በርሳችን የምንገሳሰጽ እንድንሆን ከዚህ በኋላ በፕራይቬት እናድርግ። በቃ ፕራይቬት ላይ ደግሞ የተነጋገርነውን ነገር እንዲህ ካቶሊኮች እኮ
ብታርዷቸው እኮ ፍርድ ቤት ብትቀርቡ እኮ ለካቶሊክ ካህን የተነገረ ነገር ፐብሊክሊ አይወጣም። እኔ አሁን ኤርሜ የነገረኝን ነገር ፐብሊክሊ እኔ አልናገርም። ኤርሜን እንደዚህ ያልኩት ከፓስተር ታዲያ ጋር እንደዚህ ያልኩት አይባልም። ጸጥ በቀስቲ እንልመድ። ምንድነው እንደዚህ አይነት በዚህም የተበሳ እንትኖች የምንሆነው? እስቲ ጸጥ ተነጋግረን እኮ ደውዬለት እኮ አይባልም። በቃ ፒሪድ። ሰዎች አናገሩን አይደል? ጸጥ። እግዚአብሔር እንኳን ፈወሰን፣ እንኳን ደረሰልን፣ እንኳን ደስ አላቸው። እና ኤርሚዬ ዛሬ ጠርተኸኝ እምቢ ማለት በፍጹም የሚታሰብ ነገር ስላልሆነ ነው። እወዳቸዋለሁ። የሆነው ነገር በሙሉ በእኛ ውስጥ ሆኖ ከሰራው ከእግዚአብሔር ዘንድ ነው። ያልሆነ ነገር ካለና ያዘናችሁበት ነገር ካለ ይሄኛው ሸክላው ሻውል ነው፣ ተሰርቶ ያላለቀው ሻውል ነው። ክብርን ሁሉ ጠቅልሎ እግዚአብሔር ይውሰድ። ኤርሚዬ ተፈውሶ፣ ኤርሚዬ ተሽሎት፣ እንባውን አስቀይረንለት። ፓስተር ሲንገሌ እንደሚለው ጌታን ደግሞ የምናመልክበት ጊዜ ይመጣል። ያልስማችሁን ያልጠረባችሁ ሰዎች ሁሉ በጣም ይቅርታ አድርጉልኝ። በጣም ነው የምወዳችሁ። ተባረኩልኝ። ሶሪ አበዛው ዛሬ። ተባረክ ዶክተርዬ፣ እግዚአብሔር አምላክ ዘመንን ይባርክ። ችግር የለውም አላበዛም። መጨረሻ ላይ አንተና ፓስተር ስለምትናገሩ ከዚህ በኋላ እኔ ጋር 2 ሰዓት ሆነ። አፍተር ሚድናይት ወንበር ላይ ነበርት መቀመጥ የጀመርኩትኝ እዛ መቀመጥ ስላልችል ስቀር ዝም ብዬ ሶፋ ላይ ጋደም ብዬ ነው እያወራኋቸው ያለሁት። ማን ነው ፕሮግራም እንትን እያልኩ ያለሁት። በጣም ይቅርታ። ከዚህ በኋላ ሌላ ወገን፣ ሌላ ወንድሞች፣ እህቶች አልቀበልም። የመጨረሻውን ንግግር ከፓስተር ታሬ ጋር የሱን ሰምተን እንጨርሳለን። ጸጋ ይብዛላችሁ። ፓስተር እንኳን ደህና መጣ፣ እንኳን በሰላም ወደዚህ መጣ። ቴንክ ዩ። ዕድሉ ለአንተ ሰጣለው። ቀጥል ኤርሚዬ። እንኳን ደህና ቆያችሁኝ። እዚህ ላይ የማያችሁ ወገኖች አላችሁ፣ ላይ የነበራችሁ ደግሞ የተለያየ ምክንያት የወረዳችሁም አላችሁ። እግዚአብሔር ይባርካችሁ። እዚህ ደግሞ ወደ 1.1 ኬ አካባቢ ሰው አያለሁኝ። ሁላችሁንም የጌታ ጸጋና ሰላም ከሁላችሁ ጋር ይሁን ማለት ፈልጋለሁ። 2 ነገሮች በጣም አጭር በሆነ መንገድ ተናግሬ ኤርሚ ማረፍ ስላለበት አቆማለሁኝ። ዶክተር ሻውል እግዚአብሔር ይባርክህ። በጣም ጊዜ ወስደህ ረጅም ብዙ ነገር ነግረህናል። እንግዲህ ማስተዋል የእኛ ድርሻ ነው። አንድ እግዚአብሔር ቃል ላንብብ። ሁላችሁ የምታውቁት ዮሐንስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ በሰማሪያ ማለፍ ግድ ሆኖበት ነበረ። በዚያ ሲያልፍ አንዲት ሴት አገኘ። ያቺ ሴት ወደ ያዕቆብ ጉድጓድ መመላለስ የለመደች እርካታ ያጣች ሴት ናት። እና ከጌታ ኢየሱስ ጋር ንግግር ጀመሩ፣ ውሃ ጠጪኝ ብሏት። በዚያ ምክንያት መነጋገር ጀመሩና እሱ የሚሰጣትን የውሃ አይነት ሲነግራት ምዕራፍ 4 ቁጥር 15 ላይ አንድ ነገር አለች። ዛሬ እዚህ ላላችሁ 1000 ምናምን ሰዎች፣ በዚህ በቲክታክ ላይ ለምናገለግል አገልጋዮች በጠቅላላ ይሄንን ቃል እንድንለው እፈልጋለሁኝ። እንድናስበው፣ እንድንይዘው እፈልጋለሁ። ዶክተር ሻውል ረጅም ሰዓት ወስዶ የተናገረውን ነገር ሁሉ የሚያስር ነገር ነው ይሄ ነገር። ምን አለች ሴቲቱ? ሴቲቱም ጌታ ሆይ እንዳልጠማ፣ አንድ ደግሞም ውሃ ልቀዳ ወደዚህ እንዳልመጣ፣ 2 ይሄንን ውሃ ስጠኝ አለች። ጌታ የሚሰጠውን ውሃ መቀበል የፈለገችበት ምክንያት 2 ነው። አንደኛው ጥሟ እንዲቆርጥ ነው፣ በቃ እርፍ እንድትል ነው። ሁለተኛውና እንድናስበው ግን የምፈልገው ስልቺ ሴት ያነሳችው ደግሜ ወደዚህ ጉድጓድ እንዳልመጣ ነው ያለችው። በጣም ብዙ ጊዜ ንግግር ተደርጓል፣ እርቅ ተደርጓል፣ ብዙ ነገሮች ተብለዋል። ደግመን እንዲህ አይነት ነገር ውስጥ እንዳንመጣ ልናስተውል፣ እግዚአብሔር የሰጠንን እድል ልንጠቀምበት ይገባል ልንፈልጋለሁ። የመጀመሪያው መናገር እንፈልገው እሱ ነው። ሁለተኛው ወንድሜ ኤርሚን በተመለከተ በዓለም ዙሪያ በምድር ዙሪያ ያላችሁ ወገኖች ለዚህ ወንድማችን ስላሳያችሁት ፍቅር፣ ስለገለጣችሁት ፍቅር
እግዚአብሔር ይባርካችሁ ዛሬ ማለት ፈልጋለሁ እግዚአብሔር ይባርካችሁ ይሄንን ስራ ለመስራት ጎንበስ ቀና ያላችሁ እንቅልፍ ያጣችሁ የደከማችሁ ያስተባበራችሁትን ሁሉ እግዚአብሔር ይባርካችሁ ማለት ፈልጋለሁ በመጨረሻ እህቴን እብራዊትን ወይም ዳግም እህቴን ዳግምን ስፔሻሊ እቺን እህት ያሁን የሆነው ነገር ሁሉ የመጣው መንፈሳዊ ፈውስ እንዲመጣ በወንድሜ በኤርሚ ጉዳይ ላይ እንድንንቀሳቀስ እግዚአብሔር የተጠቀመባት ሴት እብራዊት ናት። እግዚአብሔር የተጠቀመባት ሴት እቺ ብላቴና ናት። ሁላችሁ እንደው ለምናችኋለሁ እግዚአብሔር ይባርክሽ እንድትሉ አትፈልጋለሁ። ትላማታ ስለሷ ሳስብ ነበርና እግዚአብሔር ድንገት መጥተው እነሱም ሳያቁት እነሱም ሳይገባቸው እግዚአብሔር ተጠቅሞባቸው በቃ ለበረከት የሚሆኑ ሰዎች አሉ። እህታችን እብራዊት እንወድሻለን እግዚአብሔር አምላክ ይባርክሽ በዚህ በመጣው ነገር ውስጥ እግዚአብሔር አንቺን ሊጠቀም ስለወደደ እግዚአብሔር ላንቺ ይህንን እድል ስለሰጠ እግዚአብሔርን በጣም አርገን እናመሰግናለን። አንቺን ደግሞ ሪኮግናይዝ እናደርጋለን በዚህ ስራ ውስጥ ተባረኪ እንልሻለን። እግዚአብሔር አምላክ ይባርክሽ በጣም በጣም ሳትተኛ ማለት ነው ቡና አፍልታ እየጠጣች ማለት ነው ከነ ኤፋ ጋር ሆና ማለት ነው እነ ኤፋ ሌሎች ወንድሞች ሁሉ ሁላችንን ያስተባበረች እሷ ናት። በእውነት እኔ ምንም አላረኩም አሁን አፍ የለኝም እኔ እንዲያርጌ አሁን ፓስተር ታሪኩ ይናገር ምናምን ተብዬ ስመጣ እውነት እየተሸማቀቅኩ ነው የምመጣው። ለምን ያላችሁኝ ነው ምንም አላረኩም እኔ ምንም። ያደረጉት ወንድሞች አሉ። እነዚህን ወንድሞች ሁሉ ደግሞ ይዛ የተንቀሳቀሰች እቺ ብላቴና ዳጊ የምትባል ወይም እብራዊት የምትባልት እግዚአብሔር የሰጠን በረከታችን ናት። እግዚአብሔር ይባርክሽ ማለት ፈልጋለሁኝ። እንደገናም ኤርሚን ወክዬ አሁንም ታንኪው ልልሽ ፈልጋለሁ። ኤርሚና ቤተሰቡን ወክዬ እግዚአብሔር አምላክ ይባርክሽ። የኤርሚን ፈቃድ ጥሰሽ በሩን ጥሰሽ ገብተሽ በድፍረት ገብተሽ ወንድምሽን አሸንፈሽ እንዲህ አይነት ነገር አድርገሻል። እግዚአብሔር አምላክ ዘመንሽን ይባርክ። በጣም በጣም እግዚአብሔር ይባርክሽ ልልሽ ወዳለሁኝ። የመጨረሻው ንግግሬ ይሄ ነው። እንግዲህ ለወንድማችን ኤርሚ ትላንትና ያልኩትን ነው የምለው። ማድረግ ያለብንን ነገር የምንችለውን ነገር እንደ ሰው አድርገናል። አሁን ከዚህ በኋላ ያለው ግን በእግዚአብሔር እጅ ነው ያለው። ስለዚህ በጣም ብርቱ ጸሎት እንድንጸልይ ደግሜ ማሳሰብ እፈልጋለሁ። ለኤርሚያስ ብርቱ ጸሎት ማድረግ ያስፈልጋል። ለጤንነቱ፣ ለአገልግሎቱ ኤርሚያስ ላይ ነቀፋ ማየት የማትፈልጉ ሰዎች ጸልዩለት። ኤርሚያስ ይሄንን አይናገር፣ እንዲህ አይበል፣ እንደዛ አይበል፣ እንደዚህ አይሁን የምትሉ ሰዎች፣ እንዲህ ባይሆን የምትሉ ሰዎች በኮመንት አታርሙትም። ኤርሚያስን በኮመንት አታርሙት፣ በምንም አይነት በትችትም አታርሙትም። እንደውም ልቡ እንዲደድር ሁሉ ልታረጉ ትችላላችሁና እኔ ዛሬ ልምከራችሁ ወንድሞቼና እህቶቼ፣ ኤርሚያስ ሩቅ እንዲሄድ የአምላካችን መንግስት እንዲሰፋ ብዙ ሰዎች ወደ እግዚአብሔር መንግስት እንዲመለሱ እግዚአብሔር እንደጠራው የእግዚአብሔር አጀንዳ የእግዚአብሔር ፕሮግራም በህይወቱ እንዳለ እኔ ምናልባት እንደው አንተ ጉረኛ ሆንክ ካላላችሁኝ በስተቀር ከማናችሁም ይልቅ ጠጋ ብዬ ነገሩን አውቃለሁ። ይሄንን ደግሞ እሱ ራሱ ፈቅዶ ነው ያደረገው፣ እንድጠጋው ያደረገው። ገና ነው በኤርሚ ህይወት እግዚአብሔር ሊሰራው ያለ ነገር ገና ነው። ዘመዶቼ ይቺ ቲክታክ ላይ የምታዩት ረብሻ አይደለችም። አንድ ትላንትና ምሳይ ነበረ ቴሌቪዥን ስቴሽን ይከፈታል። እሱም አይደለም ዘመዶቼ፣ እግዚአብሔር በኤርሚያስ ህይወት ያየው ጣራ እሱ አይደለም፣ እሱ አይደለም። እሱ ያውቃል፣ እኔም አውቃለሁ፣ እግዚአብሔርም ያውቃል። ግን እዛ ጋር የሚደረሰው በጸሎትና በጸሎት ብቻ ነው። እኔ ልንገራችሁ በቃ ኤርሚያስ እግዚአብሔር ተጠቅሞበት ሮጦ ለብዙ ሰዎች የመዳን ምክንያት ሆኖ አሁን ከሆነው ይልቅ ያለፈው ያ የመጨረሻው ደመና
ከኔ ጋር ሄን ባወራ ቁጥር የሚያለቅስበት ጉዳይ አለ እና መጸለይ አለባችሁ በእግዚአብሔር ፊት አገልጋይ እንዲበረክትላችሁ ከፈለጋችሁ ጸልዩ ዘመዶች የምትጸልዩለት አገልጋይ ይበረክትላችኋል ብዙ ወንድሞቻችንን ያጣነው ብዙ የጀመሩ ወንድሞቻችን ከመስመር ይወጡብን ጸሎት ተተን አጀብ ስላበዛን ነው ጸሎት ተተን አድናቆት ስላበዛን ነው ጸሎት ተተን ኮመንት ስላበዛን ነው እኔ በቃ መለምናችሁ ይሄንን ነው በጣም በብዙ ትህትና መለምናችሁ ይሄንን ነው ወደ ጸሎት እንመለስ ኤርሚያስንም ሌሎችንም ወንድሞች ኤርሚያስ ብቻ አይደለም ሌሎችንም ወንድሞች እዚህ ቲክታክ ላይ የምታዩዋቸው የምትመለከቷቸው እነዛን ሁሉ አትርፈን ለእግዚአብሔር መንግስት ክብር ልናውላቸው ምን ይችላል እኛም በእነሱ ጸጋ ልንጠቀም ምን ይችላል ስንጸልይላቸው እንኳን እነሱ ሐዋርያው ቅዱስ ጳውሎስ ጸልዩልኝ እባካችሁ ብሎ ይለምን ነበር በቃ ወንጌሉን እንድናገር የኔ ወንድሞችና እህቶች ቅዱሳን ካልጸለያችሁ አንድ አገልጋይ ተሳክቶለት ሊያገለግላችሁ እውነት ነግራችኋለሁኝ ቆሞ የምታዩት አገልጋይ በሙሉ የናንተ የጸሎት ውጤት ነው ገባውም አልገባውም እንደው መድረክ ላይ ቆሞ ቢወጣጠርም እኔ ስፔሻል ነኝ ምናምን ልበለላችሁ ቢላችሁም ምንም እናንተ ስለጸለያችሁ እናንተ ስላለቀሳችሁ ስለዚህ በእግዚአብሔር ፊት በጸሎት እንበርታ ይሄ ጊዜ በተለይ አሁን ያለንበት ጊዜ መንገዱ ማምለጫው ጸሎትና ጸሎት ነው በርቱ እግዚአብሔር ይባርካችሁ በድጋሚ ዳጊ እግዚአብሔር ይባርክሽ የጌታ ጸጋ ካንቺ ጋር ይሁን በጣም ነው ወድሽ እግዚአብሔር ይባርክሽ እኔ እህት ሁላችሁንም ወዳችኋለሁ ወንድሜ ኤርሚ በርታ ጌታ ትልቅ ነው እግዚአብሔር ስላረገልን ነገር ክብሩን ይውሰድ ተባረኩልኝ እግዚአብሔር ይስጥልኝ አሜን ተባረክ ፓስተሬ እግዚአብሔር አምላክ ይባርክህ ይህችን ምክር ገንዘብ እናረጋታለን ዶክተር እግዚአብሔር አምላክ ይባርክ በጣም በሳል የሆነ ነገር ነው ያሳያችሁን በመካከላችን ስላላችሁ ለቃላት መናገር አይደለም በቃ ስትናገሩ የምንሰማችሁ ታላቆቻችሁን ስላላችሁ በጣም ደስ ይለኛል ዝም ብዬ አሁን እንደፈለገ እናንተ ባላችሁበት ዝም ብዬ እንደፈለገ አላምቦጫርቅ አንደኛ ለህሊናዬም ስል ሁለተኛም ደግሞ ቢያንስ የምንፈራቸው ወንድሞች አሉ ይሄ በጣም ሊሰመርበት ይገባል ለማለት አይደለም ይሄንን እና እግዚአብሔር አምላክ ይባርካችሁ ሌሎችም በድሜ በእውቀትም የምትበልጡን ምናልባት በኮሜንት አስተያየት ብቻ መስጠት ገብታችሁም እንደዚሁ መልካሙ ነገርን እንዲበዛ እውቀት ያላችሁ በእውቀት ምክር ያላችሁ በመከር ሌሎች በሚዲያ ላይ የሚያገለግሉትን ወንድሞች እንደዚህ ተጠግታችሁ በመምከር በማቅናት መልካም ነገር እንዲመጣ አድርጉ ተባረኩ ጸጋ ይብዛላችሁ ሶሪ ወንድሜ ድል በድል አይቻለሁ በጣም ይቅርታ ምንድነው አንደኛ በጣም ደክሞኛል ሁለተኛ ደግሞ ትንሽ ሸማሙም ረብሾኛል ከዚህ በላይ መቀመጥ አልፈልግም ሶፋ ላይ እንደዚህ ግዝም የጋደም ብየን ያለሁት ወደ አልጋ ወጥቼ መተኛት አለብኝ አፍተር ሚድናይት ነው እኛ ጋር በኢትዮጵያ ከሌሊቱ 8 ሰዓት ካያ ማለት ነው መተኛት አለብኝ ሰውነቴን አላሳረፍኩትምና ባስገባህ ደስ ባለኝ ነበር ወንድሜ ድል በድል ምናልባት የዛሬው ይሄን ያዘጋጀውበት ከታች በመከራ ኢየሱስ ከጌታ ኢየሱስ ክርስቶስ ይሰበካል ብሎ ሚላር እስተና ያደረኩትኝና እኛ ጋር ባለው ወንድሞች ጋር ያለንን ነገር ነው ያስተካከልነው ያለው ምናልባት ግን በዚህ በሶሻል ሚዲያ ላይ ገንዘብ መሰባሰብ በተደረገው ላይ በጣም ብዙ ኦኬ ሶሪ ሶስት ኦርቶዶክሳውያን ወገኖችን ቴንክ ዩ ለማለት ፈልጋለሁ እህቴ ፌቨላ እንደዚሁም ደግሞ እህታችን እሺ ቴንክ ዩ ወንድሜ ድል በድል ስለተረዳኝ በሌላ ቀን አስገባለሁ ቴንክ ዩ ወንድሜ ሁለተኛ እህታችን ጸዲ እና ወንድማችን ዲያቆን መዝሙር ያሬድ እንደምታውቁት ወገኖች ገና ይሄ ፕሮግራም ሲጀምር ከመናቅ አይነት አቋያ አይደለም ወይ ሌላ ጥላቻ ስላለብኝ አይደለም በዚህ የገንዘብ መሰባሰብ ውስጥ የወንጌል አማኞች የሆኑ ኤርትራውያንና ኢትዮጵያውያን ወንድሞቼና እህቶቼ
የሚያሰባስቡት ገንዘብ ብቻ ለኔ በቂ ነውና ሌሎች ወገኖች እግዚአብሔር አምላክ ይባርካችሁ በዚህ ኢንቮልቭ ማድረግ አይጠበቅባችሁም ብዬ ተናግሬያለሁ። ማንንም ለማስቀየም አይደለም። ይሄንንም አልፈው በፍጹም አይሆንም ብለው ቀደም ስማቸውን የጠራኋቸውና ሌሎችም ስማቸውን ያልጠራኋቸው ሊኖሩ ይችላሉ። ጥቂቶቹ አልፈው መጣው መልካምነታቸው ማሳይተውናል። እንዳልክዬ ለከ ነው። እና እነዚህ አራት ወገኖች እና ሌሎች ምናልባት ስማቸውን ያልጠራናቸው ማናቃቸው በጣም ብዙ መልካም ልብ ያላቸው ወንድሞች አሉና ኢንቮልቭ አርጋቸዋል። እዚህ ላይ እግዚአብሔር ዘመናችሁን ይባርክ። ሌሎች አዎ ደሩ ዛሃረሩን በጣም ደሩ ዛሃረሩ ደርዬ በጣም አዎ ደሩ ዛሃረሩም ልክ እንደዚሁ። ለዚህ ነው ሌሎች ያልጠራኋቸው ብዬ ያልኩት የነበረውና ግን ሌላ ምንድነው አሁን ያንን ለመናገር አይደለም። ሶሻል ሚዲያ ላይ እንደዚሁ ያየሁትኝ አንዳንዶች ቤት ከፍተው በማይመለከታቸው አርስት ማለት ነው አንደኛ ጥኑና ተሳተፉ ብዬ አላልኩም። በርግጠኝነት ለመናገር አፌ ሞልቼ ከኦርቶዶክሳውያን ገንዘብ አልጠየቅኩም። ንቄያቸው አይደለም። በቃ የወንጌል አማኞች ወንድሞቼና አቶቼ ኤርትራውያንና ኢትዮጵያውያን የሚሰጡት ይበቃል ብዬ በሚናው ልክም ነው። በቂ ከበቂም በላይ ነው የተደረገው ነገር። እኔ ራሱ በዘመኔ አይቼው ማላቀው እንደዚህ አይነት ተአምር ነው የሆነብኝ። ክብር ለእግዚአብሔር ይሁንና ይቅርታ ላቋርጥ። ይሄንን የምስጋና ፕሮግራም አርብ ወይ ቅዳሜ አስተዋውቀናቸው በሰፊው ስለምናደርግ በቃ አረፍ አንተ አዎ እዚህ ጋር ላብቃ። እና ተባረኩ ለማለት ፈልጌ ነው። በቃ ይሄ ነው የምለው። ግን በሌላ ቀን እኛ የዛ የምስጋናም ቀን ሌላ እናነሳም። ምንድነው ኢንቮልቭ እንድታረጉ ባልተጠየቃችሁበት ነገር ላይ መረጃ ስጡን ስትሉ የነበራችሁ የማይመለከታችሁ ሰዎች አርፋችሁ ተቀመጡ። ቴንክ ዩ አርፋችሁ ተቀመጡ። እንወዳችኋለን። ምክንያቱም አይመለከታችሁም እና ነው። ኤርሚዬ አቤት ፓስተርዬ። እና ጨርሻለሁ። ማረፍ አለብህ። በቃ ይበቃል። እዚህ ላይ ወገኖችን አሰናብትና ያ በቃ ልተኛ ነው ፓስተርዬ። ተባረኩ ወገኖች፣ በጣም ነው የማመሰግነው። ሰላም ሁኑ። አሜን። ጸጋ ይብዛላችሁ በሙሉ። እግዚአብሔር አምላክ ዘመናችሁን ይባርክ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።